بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، خبركم أحوات خبركم حتى من العالم تركبوا. السلام عليكم ورحمة الله وبركاته. كما يوعدكم كما يلخم لحنديكم لحنديهم سخاتكم ك دعنا يتمالي لحنديهم. نحن الحمد لله دحنا لنا اهلا وسهلا تؤتوا بلو ارستيري اخما لهم هذا حد انا اشتي على لي لكم لما عندكم كبزه حي تنحني. سلام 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 قرب اتو ما بزي احنت قط من لاب عربيني خاص معكم اجي اقط ما انت اتحس تاع مثلكم تجلص غادي نكون نقراكم ما بزعبا هذا ود عراقي نفع قط عمي اذا قط انت ايزبل مالسي ود سب ابزي الدنيا بفتنة عندي زمت اذا كله نرؤيه زلنا فتنة ايو سبحان الله قنك مستي فتنة زمت اكارما على حد قزي كم زي ماكينة قلطف كتخيد نركموني عندك انا ازحلت بلا ويد ما برومس تقبرا كومتاتون هقبر يدلي كان ديو سلام سلام اذا خانا من تايو اولا قدام انا غير انا بزي كعلي لكم زلهو متى ناتي تحساس بان خطر دو ليش لز دلي تاع عينت منتاليتي تاع عينت سب مخانك تولط لي دلي كا اوتوبجسكم كا اكتكاتالو اكتكاتالو ندلي سبات اكتكاتالوني حسابي زي سما معكم كاني مرجعي مرجعي سلازي اذا الدنيا فتنا عندي كل جيزه بزي اخذ فتن كان لها كل جيزه تفتونو زمصو خناتات انتي بلو سويدين كمسلو خلو زي قتلكا تخوينو يتنكركا زي قتلكا نغر تخوينو تميتكا ميتكا خا تودي اخلو نغر جن كما تخلو تحيال كونتات كم زحجناي تقراين حزب تقراين وريد وزلو بطعم حيال زخونه فتنا بكل مدياتو مالتي نمدمساس حزب تقراين حزب دمساس منجست تقراي ويدما ويانا تحسبه تريو لهم ابزن شمون تورحي بزح نقرات تغير مالتي مغنياتو كل جيزي كمتي زحسبو سب تراي يكون انزخون كمتي تون بلان زوت او سبات يكون انزخون انا بلاني وطس سخا بلان توطس تحدي بلاني وطس تحدي حاسب جن ابتلا علي سما يكون زولو زري ان سمع عنقوي تافتاري نخل لهنا حاد زري انا فتاري حاد السمعنا كل نقر اب مريتون اب سما ينزولو تفتري بعلو زكايدو قوي تادما السنة عبد الله يتقاوي كل جزيه نأمن لنا بس نحنا تغيز بلنا يو بلان كم زي كون مالك تقول مسؤول ما نعنا مرجع تواهبنا تاكل مرز حما عدنا هم مرز صبوله هم مرز أب كل هاي ما نتعتله مالك كل هاي ما نتعتله ودي سب مرجع تواهبيو زي أمن قد زي أحس كات خيدك ما بتسبق توزدك زي أمن قد زي أحس كات خيدك من قد سيد أنك توزدك تتأنك أغزب المالك إذا كل دم ما ودي سب سلا زخبره رب العالمين كبر سلا زخنا ودي سب كم ملائكة أبليتوا كم جني أبليتوا كم أجنان مالتيو كم إنسسة أبليتوا نمن تاي حنقول سلزهاو كم رز سلز فقدلو كبري بقى ودي سب مالتو طعم خباري برب العالمين ولقد كرمنا بني آدم له كرامة كبرتنا ودي سب دمه نسألنا كله خلي حنا نسألنا زي بالكخونو انتي كبرت أبي كبرت تترك فتعرف نسألنا في بوكان كهالو ختمرز حماق تقبر صبوك تقبر مريض هي بكون ده حلوة ده جنا بدك كسبات كما خادم ما تشوك إنك كل جزء تعمسك كل جزء كي تزارب رأيتها خي تقلت من النت كخي تخبر هاي ما نت كخي تخبر إذا كل زقبر زلوا مالتي خم تصن كله نتي نس أنا زفت سب أي سما معني أي سما معني كنا برايك إلني عم نات أنا زلمة دين نات أنا زفتو اب دغنا اب انت ايزبال اب بدل زلوو انفايرمنت ويدما اكبابي كنبراي كلو سلازي نحنا كل غيزه كل احنا نبل ندا ديموكراسي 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 خبالن كلو ديموكراسي خب عدنا بعد فالاليو اكبت حساس ما انا بحت حساس باي فالاليو كل سب ديموكراسي دلي ان منتا ديموكراسي مالت عدنا نصانات عدي كل تخابب يرلو زخيد بزح نقرز قبوه مالتي زي فرحلو نفسها امين كات نبرلو نحيمانو تكات امين كات نبرلو كمزي
ቫይለንስ ወይ ድማ መጥቃዕቲ ዘይብሉ ምህረምቲ ዘይብሉ ስቃይ ዘይብሉ እስታት ዝመልአ ስለ ዝኾነ እቲ ዲሞክራሲ ኩሉ ዝፈትዎት ነፃነት ዝፈትዎ ግን እዚ ክንብል ከለና ዲሞክራሲ ክበሃል እንከሎ ኣብ ኩሉ ሕብረተሰብ ገደብ ኣለዎ ሰቕፍ ኣለዎ ማለት እቲ ናሃቱ ልዕልና ሲ ኣብ ኩሉ ዓዲ እቲ ዲሞክራሲ ናሃቶ ምናልባት ንሕና ኣብቲ ኣብ ኣፍሪቃ ብምሉ ብሓፈሹ ምናልባት ሽም ጥራይ ክኸውን ይኽእል እዩ ቁርብ ዝጥቀምሉ ክኾኑ ይኽእል እዮም ኣብ ካልእ ዓዲ ከዓ ይፈላለዩ እዚ ኣይጠፍኣናን እዩ ኩላና ንፈልጦ ኢና ድሓር ከዓ ዲሞክራሲ ክበሃል እንከሎ ነፃነት ክበሃል እንከሎ ጋና ካብ ታሕቲ እዩ ዝጀምር ጋና ቆልዓ ወዲ ዓመት ከሎ ጋና ምስተወለደት ሒዝካ ካብ ማማይ ኮይኑ ክመፅእ እንከሎ ከይተረፈ ቆልዓ ኣተሓሕዛ ወሳኒ ቆልዓ እዚ ቆልዓ ዝመፅእ ዘሎ ክቡር ኢልካ ትቕበሎ ንድሕር ኮንካ ንድሕር ትሰምዖ ኮንካ ንድሕር ኣብ ዓይኑ እንዳረእኸዮ ትዛረቡ ኮንካ ንድሕር ክተረድኦ ትፍትን ኮንካ ንስኻ ክቡር ኢኻ ንድሕር ትብሎ ኮንካ እቲ ክብረት ከማን ኣብ ውሽጡ እንዳዓበየ እዩ ዝኸይድ ኣነ ኣገዳሲ እንዳበለዳ ትሰምዖ ይመፅ ሙሽ ንሕና ከምቲ ንሕና ዝዓብናሉ ኪድ ጥፋእ ለቕማፅ ስዲ እንዳተባሃልካ ከማ ኣይኮነን ንሳቶም ውን እሳታ ዝነበረቶም ገይሮም ኣምሂሮምና ማለት እዮም ሕጂ ሲ እንታይ ክብለኩም ደልየ በዚ ናይ ትማሊ ዝወፅ ተዛረብክዎ ብዙሕ ሪኣክሽን እንዲመፅኒ ብውሽጢ ዝደወለለይ ዝተዛረበኒ ዝፀሓፈለይ ዝመልአለይ ብጣዕሚ እየ ክብረት ይሃበለይ ኩልኹም ትድግፉኒ ትቃወሙኒ ኩልኹም ብጣዕሚ እየ ዘመስግን ምክንያቱ ኣነ ዝኣምን ወላ ስጋብ ሕጂ ወላ ንተቃወምቲ እውን ድምፂ ሂቦም እየ ኣትዮም ክዛረቡ ሲ ይፈቅደሎም እየ ግን ገደብ ኣለዎ ሓደሓደ ግዜ ስቕ ኢሎም ወላ ናይ ሰብ ስምዒት እንድሕር ዘይሓልዩ ኮይኖም ኣብ ካልኦ ቦታ ከይዶም ይዛረቡ እምበር ኣብዝናተይ መፅኦም ክዛረቡ ይደለን እንደገና ከዓ ካልኦት ድማ ናይ ባዕሎም ርእቶም ሒዞም ክመፁ ከለዉ ኣብቲ ናሃተይ ሜድያ ክዛረቡ ከለዉ ኣነ መሰል እየ ዝቦም መሰሎም እዩ ክዛረቡ ርእቶኦም ድላዮም ክዛረቡ ክእል እዮም ኣብ ናተይ ሜድያ መፂኦም ኣነ ኣይዕግቶምን እየ ብዛዕባ እዚ ተዛረቡ ብዛዕባ እዚ ኣይትዛረቡ ክብሎም ኣይክእልን እየ ግን ንዓይ ዘባሳጨወኒ ዘረባ ዘይከውን ዘረባ እንድሕር ሰሚዐ ግን ክዓፅ ይኽእል እዩ ማለት እዩ ኣይፈቅደልካን እየ በቃ ይኣኽለካ ኢለ ይዓፅ ማለት እዩ እንድሕር ክፈፂመ ፍቅደሎም ዘይደልዩ ሰባት እንድሕር ኮይኑ ክዛረቡ ከዓ ኣይፈቅደሎምን ናይ ባዕለይ ገምጋም ክህልውኒ ማለት እዩ ስለዚ ኩሉ ግዜ ነፃነት ዝበሃል እቲ ናይቲ ሓደ ኣነ ናተይ ነፃነት ዝውድእ ናቲ ሓደ ክብድል ክጅምር ከለኹ ማለት እዩ ሕጂ ንሕና ኣብዚ ዘለናዮ ኩነታት ኣብዚ 8 ወርሒ ዘሕለፍናዮ ጭንቀትን ሽግርን ኣትኹም ኣለኹም ታ ግጥሚ ክስማዕኩም ቀደምታ ግጥሚ ክስማዕኩም ብዓረብኛ ግን ከም ዝገልፅልኩም ኢና ብዛዕባ ምንታይ ትገልፅ መስለኩም ሓደ ወዲ ሰብሲ ብጣዕሚ ብዙሕ ሽግራት በፂሕዎ ተስፋ ከምዘይቆርፅ ምዝ ኩሉ ጭንቀታት ምዝ ኩሉ ሽግራት ነቲ ቁስሉን ነቲ ፀገሙን ዕሙኽ ኣቢሉ ወይ ድማ ምዑግ ኣቢሉ ልክዕ ከምዚ ነቲ ቁስሊ ናሃቱ ሲ ነቲ ጀርሒ ወይ ድማ ነቲ ቁስሊ ሲ ብሓዊ ኣቃፂሉ ከምዝትስእ ማለት እዩ እንደገና ከምዚ ኣሕዋትና ዝበልዎ ሓመድ ልሒስና ተሲእና ዝበልዎ ሜዳ ከምኡ ማለት እዩ ተስፋ ከይቆረፁ ንሕና ከዓ ተስፋ ከይቆረፅና ኩላህና ተናቢብና ኣብዚ ኩነታት እዚ በፂሕና ማለት እዩ ኣብዚ ኩነታት እዚ ምስ በፃሕና ድማ ናይ መፃኢ ብሓንሳእ ኮይንና ክንሰርሖ ዝግባአና ሕብረተሰብን ኣተሓሳስባን ስለ ዘድልየና ናይ ግድን ክንናበብ ክንዘራረብ ክንክእል ኣለና ናይ ምድማፅን ናይ ምዝራብን መብትን ድማ ክነኽብር ኣለና ኢለ እየ ዝኣምን ማለት እዩ ስለዚ ስምዕዋ ሞታ ግጥሚ ዓረብኛ ግን ሙዚቃ ኣለዋ ድሓን ሙዚቃ وكان القلب منزله فما وفاء لخلد ما له قيم لن يأس ثوبي ولا الأحزان تكسرني جرحي عنيد تسفى مقرأ سيخدانا يكونن تسفى مقرأ سيخدانا يكونن جرحي عنيد نهاتي قصلخاء هلكن يأي ولا الأحزان ወላ ሓዘን እውን ኣይሰብረንን እዩ ወላ ሓዘን ተሓዘንኩ ከማ ኣይሰብረንን እዩ ናተይ ቆስሊ ህልኸኛ እዩ ብሓዊ ጌርካ ቃፂልካዮ ዝሓዊ እዩ ንብዓትካ ስተዮሞ ልክዕ ከምዚ እንታይ እዩ ዝበሃል ትግርኛ እቲ ናይ ንብዓት ክትብሎ ከለካ መሪር ሙሽ ከም ማዓር እንዳተሰማዓካ ክትሰትዮ እቲ ሽምዓ ዝቃፀልካ ኣነ
نفشختها عندها عندها همومك واسرج ظهرها افضل نتي نهاتكا شقرن قوهن حزنن كاني لكع خمس فرس اللي جام تحزو خمس بحيلي حيس كايو تخيط كوم غير كحزو بك انا عوسي قط قبل كانت قوهي كحزن كشقر ك حزو ابن إيه والهب كسيف اذا الانصان تلتحم عند جنا اختس خلاها خمسين اي برق اناي سيف كوم غير كتسيخه تلعلي بالمعنى عداله الارض مذ خلقت وزيفته إذا ناي مريت حقي وإذا ما زنا جاستس ناي مريت كابت مريت كابت جمر فارسي ناي حقي يكون يبلا والعدل في الأرض لا عدل ولا لمم عب تي جاستس عم مريت نحن عندو اليو خا كم تتخك الحق أني جاستس يكون أني سلزس فيرا يكون إذا عالم سي أبز عالم كل جزء فيرا يكون حق يكون مارثيو سلزي انتايو نحن الله خمدوني دردشان دي حجي انا حنتي خفت من اسي زدوي لاز زاربت ان مالتيو قربت لي من البات دحسبني مين هي انا ونقل عز حسبني حد انتايو انا سي من اسي ايه من اسي ارتراويتي جن نحنا سي بزح شقر حلفنا عنا خمزي ناي سياستو كم تفلطو تاريخ مالتيو بخومس لزخونا اي نمبر قالنا سمع عنان زدقف انا فلت يا كل جزء كم زلو يلن بفتش ميلا اي فلت كم زلو فلت يا قلنا يتم بزحتو سلزري قل انا انت الي يا مسلكم نحنا سي نعانا ابز ساعة زي سي هزبنا تقتيلو عدنا بريسو بس كل شقر وريدو ناسي تعقستي غيركم سي زي تتبينا نحنا نعانا سي ابز ساعة زي تجعرانو قنا ازبلو زي تبلو نمنتاي تفطرو نمنتاي قلت بلو ناسي نحنا بعلنا ما بتيه بلنا دينا ابتسم معنا نحنا اتي زاد اللي زقبا انا قرك نقبر ولا تون بوليتيكا نياتات كمان زبلو زلو نبوليتيكا لنا نصرح ينا زبلو زلو انا بوليتيكا زامنلو نهزبو زحسبن نهزبو كتقبر زخ البوليتيكا انا زامنلو مهناتو اتي زصرحو زلو ولا كا نسلطان يخون زخون ناي نقص النت صراح ناي انت شو سلطان انديو يردانيو في نفس الوقت جن من سلطان كوف مبالم زي ترفو تمسجينهم هزبي تريحوا اعرفهم تزخون نيرو نخلهم تريح نيرو جن انا خط اعملنم وكل خاتكم تهل كلكم ويدما قدم حجي نحنا زي شمون تور حزينا ابي احمد كنك او مخلنا ديكتاتور سلا زخونا انا تقولنا يو كتفاقكم سلا زبلنا انا تقولنا يو سلا زي نزيع نعون قاوم من حر نيرنا ندقنا نحنا زبلنا يوم ما تقوم ديكتاتور كونو ده حد اليوم انا اي قبلو من يخنق ربكو من يخونو من يخونو اي قد سنينو نوعي ادم انا تحيف لكم زلو انا كابن اشتي نصانتي يزفوت بتعمي نصازفوت نصانتي بزي نصانتي زي مصاني اي دارا درني اذا خبلكم كلهو نتي نصا نختكون تغبرو بروسيس كندي شجر حليفه كاب جانا خاب قلع حمش تعمد كلهو جميره مالتي بزح نقر حليفة إيه مغنياتو أنا نسألنا تي ما نمنعي ونكون دوني بي ببوليتيكا يكون ولا بقوله ولا بهاي ما نتمسي أم تفلالي شيخات نحنا إنا فلات أتيلو نقول نستيت خد شكون ويد ما قال نستيت خمسة تكون اللوا مبتيا باللان كتزارة بيا باللان قلزي باللان قلزي بلو أنا أي سمع مني نعوي أخا أنا بعلي إسلم منا تماهيري مغنياتو اتفلتت اتفلتتيو فلتت ندحر زي بالكخويني وكالي أخجز أكاز أخير بحيلي فلتت ندحر لك قن بعد خان بسخات وننتقي إليها سلازي نحنا خاني أب حدا حبرة السبب أب حدا هاجر ندرج زلنا ندحر كوينو مالتيو هاجر ندحر كوينا مالتيو أي فلتن هاجر دينا خن كونا يكونن قن أنا ناتي ديلتي هاجر خن كونيو زخون كوينو أب حدا حبرة السبب ندحر ديموكراسي حبرة السبب زلوا بحد ديموكراسي زلوا حبرة السبب تفكر دريخة أفكم حازو أي تزارو زبهال أي سرحنيو إذا ناي ديكتاتور تبعي ناي ديكتاتور تبعي بوليتيكا سألات اللونة أو نسألاتنا خمي قرنا نمكتون كنفلت ألنا بوليتيكا دما نتصور بوليتيكا زخونة قلت زخونة إتو بوليتيكينيا بوليتيكينيا إيو إتي نورمال سب نورمال سب إيو إتي خالق بروفيشنال كالي إيو جن مبت اللو كل سب نناتر إيتو خلو عبتي ناي بوليتيكا زنك أساقاس زولو بارتي رؤيتو نغلو نخد قبلو كتكولو لكم انتم مرحت بارتي مالتي
ندحر افكو افسب تلقمو خونكم كم يجركم لاسخاتكم الخالق تقاومو وكال احالي فرق احالي فرق انتا جيرو دي انا كادر انا ايمان ما يكونكم تن كادر بغنزب تزغزو زلو ويزغزا زلو اساتن زي بلي زي اي تبلي تبلكم كسمع خلاي مغناتو تغزو يو قالو يلمم كادر زغزو كادرتات الله يلمم سلازي እሱም ስራሁም ስለዘሆነ ፕሮፌሽናል ስራሁም ስለዘሆነ ናፍቲ ዝተገዘው ዝከፈለለም ስለዘኸዱ አነ ግን ማንም አይገዛንኒ አነ ግዝእቲ ኾንኩ ንማንም ዝሽየጥ አይኾንኩም ከማኔ ወላ ለመጻይ ወላ ሕጂ ወላ ቀድም ሕጂ አነ ናይ ባዕለይ ውድቤ አነ ናይ ባዕለይ ውድቤ ነበይነ በቃ አነ ዝመርሐኒ ቁርአንን ሱናን አለኒ በሃይማኖት ደረጃ ካልእ ድማ በቲ ተማሃርኩ ፕሮፌሽናል ተፋላለየ ትምህርት ዘለኒ ኣብ ሓደ ሕብረተሰብ ብዙሕ ነገር ከገልግል ከም ዝኽእል ፈልጠ ምንም ዝጎድለኒ ካብ ማንም ከምዘይብለ እየ ዝፈልጥ ፈልጠ ብሃይማኖት ዲስክሪሚኔሽን ሰብ ክገብረ ንኽእል እዩ ብኣፍሪቃዊት ምዃነ ዲስክሪሚኔሽን ይኸውን እየ ጓል ኣንስተይቲ ምዃነ ዲስክሪሚኔሽን ይግበር እየ ብተፈላለየ መንገዲ ማለት እዩ ኣስላመይቲ ኮይነ እውን ብእስላምነተይ ኣስላም ዘዋርዱኒን ዘካፍኡንን ኣለው እዮም ብኩሉ ነገር ክመፅእ ኽእል እዩ ግን ኣነ እንታይ ዓላማ ኣለኒ ታይ መንገዲ ለኒ ንጹር ዝኾነ ግልጽ ዝኾነ እየ ክኸይድ ዝፈቱ ኣነ ከምዚ ወስለትለት ውሽጢ ውሽጢ ኽያና ገለመለ ኣይሰማማዕንን ኣይክእልን ኣነ ከምኡ ክነብር ኣነ ከም ሰብ ኣይሰማምዐንን እንድሕር እቲ ሓቂ ተዛሪበ እያ ተዘይ ዓሪፈ ወይ ድማ እታ ተሰማዐኒ ተዘይ ተዛሪበ ኣይርየሐንን እዩ ሓደ ካልኣይ ድማ ውሽጠይ ዘይተሰማዓኒ ነገር ኣይሰርሐሉኒ ኣይዛረበሉኒ ድሕር ክገብሮ ዘይክእል ኮይነ ኣይዛረበሉኒ ገብሮ ዝኽእል ድሕር ኮይኑ ይዛረበሉ ማለት እየ ስለዚ ንሕና እቲ ናይ ኩሉ ሕብረተሰብ ብሓፈሽኡ ናይ ኩሉ ሕብረተሰብ ክኸውን ዝግብኦ ምድምማፅ ክህሉ ኣለዎ ምክብባር ክህሉ ኣለዎ ቀዳማይ ነገር ስለዚ ኣነ እቲ ካብ ቆልዕነተይ ዝመፀ ጠባይ እዩ ኣነ ንዓይ ዝፈልጡኒ ቤተሰበይ ማሓሱተይ ዝፈልጡኒ ጠባይ ኣነ ማንም ከንበርክኸኒ ኣይክእልን እዩ ካብ ፋሚሊ ቆልዓ ጀሚረ ብሓይሊ ግበር ኢሎምኒ ይቀጥቅጡኒ ዳኣ እንበረ ኣይሓራየ ይብሎምኒ ኣነ ከምኡ እየ ካብ መጀመርታ ስለዚ ክንደይ ሽግር ትሕልፍ ኢኻ እዚ ነዚ ክትበፅሕ ነዚ ወላ ዓባይ ሰብ ኮንኩ ከማን ቤተሰብካ ኣሕዋትካ ክውንንኻ ብዙሕ ይፍትን እዮም ኣነ ግን ኣይውንንን እዮም ፈልጥዮም ክውንንን ኣይክእሉን እዮም ብናቶም ሓሳብ ኣይከይድኒ ብናቶም ሓንጎል ኣይከይድኒ ብናቶም ድሌት ኣይከይድኒ ወላ ሰብኣየ ይኹን ወላ ወደይ ይኹን ወላ ሓወይ ይኹን ወላ ካልእ ሰብኣይ ይኹን ንዓይ ኣኽቢሩ ዝመፀአኒ ብኣኽብሮት ክሰምዖ እየ ብኣኽብሮት ሓሳቡ ክቕበሎ እየ ብኣኽብሮት እንድሕር ተዛሪቡኒ ድማ ሓሳቡ እንድሕር ምስቲ ሓሳበይ ዝሰማምዕ ኮይኑ ክቕበሎ እየ ተዘየለ ድማ ሓሳብካ የቐኒየለይ ግን እዚኣ ንዓይ ኣይተሰማምዐኒኒ ኣነ ከምዚኣ ስለ ዝኾንኩ ኢለ ክዓፅዎ እየ ማለት እዩ ስለዚ እስኻትኩም ኣብ ተፈላለየ ፋክ ማለት ከምዚ ኣብ ተፈላለየ ቦክስ ማለት እዩ ቦክስ ከምዚ እዚ ከምዚ እዩ እዚ እኳ ከምዚ ሓሳቡ እዚ እኳ ከምዚ እዩ እዚ ናይ እዚኦም እዩ እዚ ከምዚ ዓይነት ዝቕመጥ ሰብ ኣነ ከምኡ ይኮንኩን ኣነ ሰብ ይርዮ እየ ኣትሕዝቱ ይርዮ እየ ግልፂ ክኸውን የፅብእ ሕጂ እውን ኣብዚ ንሕና ቃልሲ ንኸዶ ዘለና ቃልሲ ብውሽጢ ዝስራሕ ክያናታት እንድሕራሎ ኮይኑ እመኑኒ ተሓብዩ ዝነብር ነገር የለን እንታይ ይብሉ ኣልክያና ትርጃዕ መካና እቲ ክያና ትገብሮ ድማ ናብኡ እዩ ዝምለስ ውረቢ ብላዕሊ ኮብ ሰማይ ኮይኑ ዝርኢ ድማ ወየምክሩና ወየምክሩ ላ ወላ ከይሩ ልማኪሪን ይሓስቡ ውሽጢ ከምዛ ሕጂ ንዓና 27 ዓመት ምሂዞም ወያነ ከመይ ጌርና ክነጥፍኣ ሕወሓት ከመይ ጌርና ክነጥፍኣ ህዝቢ ትግራይ ከመይ ጌርና ክነጥፎ ኢሎም ተሲኦም ገይሮሞ ግን ኣይተዓወቱን ኣይመስተ ኣይተመሰለሎምን ልክዕ ብዙሕ ሰብ ከሲርና ብዙሕ ሰብ ጠፊኡና ብዙሕ ሰብ ሞይቱና ግን ንሕና ስማርቲ ኢና ኣይትበሉ ንሕና ሓያላት ኢና ኣይትበሉ ንሕና ኢና ኩሉ ነገር ኣይትበሉ ንሕና ኣይጠቅምን እዩ እዚ ናይ ሸይጣን ኣተሓሳስባ እዩ ብቅልፅምና ምፂናዮ ዝበሃል ጥራይ ነገር የለን እዩ ከማ ቅልፅም ፈጣሪ ስለተሓወሰ እዩ ድጋፍ ፈጣሪ ስለተሓወሰ እዩ ረቢ ምሳ ናብ ጎንና ጠጠው ስለዝበለ እዩ ሓቀኛታት ከዓ ስለዝኾና ስለተበደልና እዚኣታ ቀንዲ ፖይንት ስለዚ ኣብ ከምዚ በፂሕና ክንበፅሕን ከለና መዓልቲ እንደገና መፂኻ ተመሊስካ እዚ ትዛረቦ ዘለካስ ንከምዚ ከብል እዩ ከምዚ እንዲቲ ፖለቲካ ከምዚ እንዲ ትገለመለ እንሆኖ ኣይከውንኒ ኣነ ትሕዝተይ ኣብ ናይ ትግራይ ኣረኣያ ዘለኒ ተዛሪበ እየ ሕወሓት ቅድሚ ኩልኩም ኣነ ተኸላኺለላ እየ ክከላኸለላ ዝግብኣኒ ሰዓት ማለት እዩ ሕጂ እውን ሕወሓት ኩሉ ግዜ
ናይ ትግራይ ቀንዲ ቤዝ ዝኾነ ናይ ፖለቲካ ዝተራመደ ከምኡ ኮይና ክተርፍ እያ ሕወሓት ክትህሉ እያ ግን ኩሉ ግዜ ኣብቲ ምዕባለ እንዳማዕበለት እንዳኸደት ከምዚ ሕጂ ካልኦት ውድባት ፍሬን ዘለዋ ባይቶና ድዮም ነፃነት ድዮም ሳልሳይ ወያነ ድዮም እዚኦም ሪኢኹም ናይ ወያነ ዝበርከተ ፖለቲካ እዩ። ስለዚ ገሊኦም ሰባት ኣለው ፋናቲከር ይኾኑ ፋናቲከር እንታይ ማለት እዩ ኖ ወያነ ከምዚዩ ከምዚ ቃል ከይትዛረብ ከምዚ ገለ ሕወሓት ከምዚ እንዲዩ ከምኡ ዓይነት ክንከውን የብልና ንዝኾነ ነገር ብፋናቲክ ከምዚ ኤክስትሪም ክንከውን የብልና ኩሉ ክንቀፍ ይኽእል እዩ ኩሉ ክንዛረቦ ንኽእል ኢና ክሰምዑ ክቀበሉ ካብቲ ዝነበረ ጌጋታት ከዓኒ ብዙሓት ይብልኹም ኣለው ከም ውድብ ኣነ ኣይነበርኩን ኣብ ውሽጢ ሽዑ እዋን ግን ብዙሓት ከም ውድብ ብዙሓት ላርሚ ገይሮምልኩም ነይሮም ንሕወሓት ንባዕላ እንቱም ኣባላት ሕወሓት ወይ ድማ መንግስቲ ሕወሓት መንግስቲ ትግራይ ማለት እዩ ሕጂ ቅድሚ ሕጂ ኣላርሚ ገይሮምልኩም ከምዚ ሊመፅእ ኣሎ ተጠንቅቆ ከምዚ ይበሃል ኣሎ ከምዚ ይኸውን ኣሎ ኢልኩም ኣንታ በይ ከይበፅሖ እዮም ኣንታ ጥግደፍዎም እንዶ ኣንታ እንዳተባሃለ ሓሊፉ ስለዚ ነዚ ዝሓለፈ እዚ ከዓ ብዙሕ ኮንስኩዌንስ በፂሑ ማለት እዩ ካልእ ሰብ ጥራይ ዘይኮነ ኩላትና ተለኪምና ማለት እዩ ትሪእዎም ዘለኹም ሕጂ ኣብ ስዑድያ ዘለው ዝሽገሩ ዘለው ኣሕዋትና ኣብ ኣዲስ ኣበባ ዝእሰሩ ዘለው ዝሕፈሱ ዘለው ኣብ ሙሉእ ኢትዮጵያ ዘሳቀዩ ዘለው እዚኦም ኩሎም ከይረሳዕና ማለት እዩ ነዚ ነገር እዚ ኣብቂዕና ማለት እዩ ሕጂ ከዓ ተቃልሲ ተጀሚሩ እምበር ወይ ድማ ተዓወት ጋና እዩ ዘሎ ኣብ ምንም ደረጃ ይበፃሕናን ዘለና ብዙሕ ፀገማት ኣለና ብዙሕ ዕንቅፋታት እውን ኣለና ብዙሓት ፀላእትና እውን ኣሎ ሕጂ ኣነ ከምቲ መጀመርታ ዝበልክዎ ህዝቢ ትግራይ እዩ ዝውስን ህዝቢ ትግራይ ድምፂ ዝሃቦ ፓርቲ ሕወሓት ካብ ኮነ ንሕና ንህዝቢ ትግራይ ምርጭኡ ኣኽቢርና ኢና ክንከይድ ዘለና ግን ከ ህዝቢ ትግራይ መሪፅዎ እሞ ስለዝኾነ ህዝቢ ትግራይ ትግራዋይ ዘብኡ ብምልኡ ርእቶ ክህልዎ የብሉን እዚኣ ናይ ዲክታቶር ምልክት እያ ኣይተሓዙ እዩ ኣፍኩም ሓዙ ኣይትዛረቡ ኣይትንቀፉ ግዜ ይኮነ ኖ ኣብ ዝኾነ ግዜ እዩ ኣብ ዝኾነ ግዜ እዩ ክንቀፍ ዝግብኦ ነገር ብኸመይ መልክዕ ይንቀፍ ይትቐንዲ ንሕና ድማ ፀላእትና ርኦምና እዮም ሕጂ ብሃይማኖት ክፈልዩና ይክእሉ ብዓልየት ክፈልዩና ይክእሉ ብፖለቲካ ክፈልዩና ይክእሉ ሕጂ ንህዝቢ ትግራይ እንተኾነ ካብኡ ክመሃሩ ክፍትኑ ይግብኦም እንተዘየለ ድማ ሓፍ ኢሎም ፈጠቅ ተበሉ ዘምፅዎ ለውጢ የለን ምክንያቱ ህዝቢ ትግራይ ባዕሉ ኩነታቱ ዝፈልጥ እዩ ሽግር ኣለዎ ድዩ እወ ኣለዎ ከም ማንም ሽግር ኣለዎ ሽግር ዘይብሉ ሃገር ሽግር የለን መን ካብ ዝኣትኻ ዘለካ ሓሚምካ ተምላስ ሒዙካ ዘሎ ክነባረሮ ሓቀይ ዶ እቲ ታእሽሙ ምርኣየ ድልንዲ ግን እቲ ተምላስስ ዓላጦ ይረኣይ ሕጂ ኣብ ዝነሃለ ተምላስ እንድሕር መፂብካ ኣብ ገዛካ ከድካ ምለስ እዚ እንዳተጋሩ ገዛ እዩ ከይዱስ ኢነዮ ክርዮ ኣይነበረንን ግን ዓይነና ኡ መፅ ናብቲ ሕማቅ እዩ ዝመፅእ ዓይነካ ክነግረኩም ኤንወይ ከልግሰ እየ ኣልግሰ እየ ሕጂ ድሓ ይትረፍቲ ኮሜንት ምቀ ኣብ ምንታይ ነርና እስክን ኣዘክሩኒ እንታይ ንብል ነርና እወ ሕጂ ንሕና ህዝቢ ትግራይ ሽግር ኣለዎ ዶ ናይ ባዕሉ እወ ኣስከብለ ናይ ግድን እዩ ዝኾነ ዓዲ ዝኾነ ሃገር ዝኾነ ህዝቢ ሽግር ዘይብሉ የለን ሽግሩ ከዓ ንክፈትሕ ባዕሉ ካፓሲቲ ኣለዎ ክእለት ኣለዎ ህዝቢ ትግራይ ፍትሓዊ እዩ ህዝቢ ትግራይ ኣይንብርከኽን ኢሉ ካብ ኣነ ከምዝናተይ ዝብለኩም ዘለኹ ኣነ ሓንቲ ካብጋጓል ህዝቢ ትግራይ ምዃነይ እየ ሕጂ ተረዲኡኒ ንምንታይ ጋና ብንእሽተይ ከለኹ ጀሚረ ብቤተሰበይ ክንደይ ሽግር ሕልፎምለይ እሳቶም ዝበልዎ ክገብር ማለት እዩ ክንደይ ተቃዊመ ክንደይ ባእሲ ፈጢረ ክንደይ ኣይገብርን የለ ክንደይ ኣይደልን የለ ኣይከውን የለ ድሕሪኡ ንዳዓበ ከይደ ናይ ባዕለ ኣነ ዝወሰንክዎ ዝደለኽዎ የ ከዓ ገይረ ጋና ካብ ብንእሽተይ ጀሚረ ኩሉ ምርጫይ ዝነበረ ኣይደልን ዝበልክዎ ኣይገበርክዎን ኣሎ ሓደሓደ ነገራት ካብ ኮነኢልካ ትቕፅለሉ ነገራት ክኸውን ይኽእል እንድዩ ግን መብዛሕትኡ ግዜ ምርጫናተይ ተዘይኮይኑ ኣይገብሮን እየ ስለዚ ነፃነት ብጣዕሚ ኣገዳሲ ንወዲ ሰብ ብጣዕሚ ኣገዳሲ እዩ
ኳንዶ ንሕና ወዲ ሰብ ከመኻሲ ፈጣሪ ንባዕሉ ሲ ክትኣምኖ ዘይ ክትኣምኖ ሲ ነፃ ገዲፉካ ተደሊኻ እመነ ዲኻ ይትእመን ናትካ ጉዳይ እዩ ምርጫኻ እዩ ድሕሪኡ ግን እንታይ ፅበየካ ኣሎ ትፈልጥ ገሃነምን ገነትን ዝበሃል ኣሎ ኣየና ኢኻ ክትኣቱ ደሊኻ ባዕልኻ ምረፅ ሓውዶ ይሕሸነት ልካ እቶ ኣነስ ገነት ይሕሸነት ልካ ከዓ ስራሓሉ ንክልትኡ ስራሕ ኢካ ትገብር ስለዚ ማዕሮ ፈጣሪ ዝኣክል ንዓና ብሓይሊ ክሳድና ጠው ኣድኒኑ እመኑ ስገዱ ቅርኦ ኣይበለና ነፃነት ሂቡና ሕልና ገይሩልና ውሽጥና ንፈጣሪ ክንሓትጥ ንክንልምን ኩሉ ነገር ገይሩልና ማለት እዩ ጋና ክንውለድ ከለና ጀሚሩ ኮምፒተንት ኩሉ ነገር ዘመላእና ደቂ ሰባት ገይሩ ፈጢሩና ማለት እዩ ስለዚ እዚ ክቡር እዚ ወዲ ሰብ ድማ ሓደ ከምኡ ዝኣምሰለ መፅኡ ብሓይሊ ብጠበንጃ ወይ ድማ ብሽም ፖለቲካ እንዳበለ ኣፍካሓዝ ክብሎ ከሎ እንታይ ዓይነት ሕብረተሰብ ኢኹም ትደልዩ እንታይ ዓይነት ሕብረተሰብ ትደልዩ ኣብ ገዛ ሰብኣያ ንሰበይቱ ክውንና እንዳፀረፈ ክኣቱ እንዳፀረፈ ክወፅእ እቲ ቆልዓ ድማ ከምኡ ኣብቲ ገዛ ተቡኡ ይፀርፎ እታ ኣደ ትፀርፎ እታ ኣደ ተትጨቂና ድማ ነቶም ቆልዑ ከምትጭቁኖም ፍለጡ ኣብ ቤት ትምህርቲ መምህርካ ይጭቁነካ እንዳ ስራሕካ ወሃብ ስራሕካ ይጭቁነካ ኣብ ኦፊስ ኬድካ ንሓንቲ ወረቐት ንክውድአልካ ከምዚኣልካ ፈጥፈጥፈጥ እንዳበልካ ናብራ ይኮነ ክንግረኩም ግዴታ ተገዲድካ ትነብሮ እንዲኻ ግን ኣብ ከምዚ ነፃነት ዝለመድካ ኣብዚ ብወረቐት ፅሑፍ ኣቢልካ ዘድልየካ ወላ ደዊ ኢልካ መዓስዩ ንዓኻ ሰርቪስ ክገብሩኻ ከመይ ጌርና ኢና ክንሕግሶ ነቲ ኣብቲ ሕብረተሰብ ዘሎ ኣዳም ክፅዕሩ ዝውዕሉ እዮም እንታይ እዮም ምሂዞም ዝሓድሩ ዝውዕሉ ከመይ ጌርና ነቲ ሰብ ክንበፅሖ ብምንታይ ዓይነት ኢንፎርሜሽን ከመይ ጌርና ክንህቦ ብቋንቁ እንዳበሉ ብጣዕሚ ተኣምር ዝኾነ ኣሰራርሓ ዘለዎም ንሕና ካብዚ ኤሮጳታት ተማሂርና ንህዝብና ንሃገርናን ክንድንኸውን ጋና ብሕጂ እስጋብ ሕጂ ኣብቲ ዲስክሪሚነሽን ኣብቲ ምንኣስን ኣብቲ ብዙሕ ነገር ንርከብ ኣለና ማለት እዩ ስለዚ ሕጂ እውን ኣንዊሕና ክንሓስብ ክንክእል ኣለና ሕጂ እውን ቅድሚ ሕጂ ዘይገበርናዮ ዲሞክራሲ ንሽም ንገብር ንገብር ነርና ሕጂ እቲ ናይ ትርጉም ናይ ዲሞክራሲ ፈሊጥና ነቲ ሰብ ሓንቲ ውድብ ማለት ወይ ድማ ሓንቲ መንግስቲ ሓደ መንግስቲ ማለት እሱ እቲ ህዝቢ ይኮነ ንዑ ከዳም እሱዩ ናይ ህዝቢ ከዳም ዝኸውን እቲ ኣብ ስልጣን ዘሎ ኣብ ሓላፍነት ዘሎ ንስኡ ንህዝቢ ክኸድም ዝግብኦ ከመይ ገይረ እዚኦም ህዝቢ እዚኦም ክዕርፎም ከመይ ገይረ ንሃተይ ብፍልጠተይ ኣብዚ ጥዕሞም ይርዳኣንዩ ሕጂ እንታይ ኣ ክትዛረብ ዘለኹ ናይ ኣፍሪቃ ዲ ክገለመለ ክትብሉ ትኽእሉ ኢኹም ግን ዘይከውን ነገር የለን ክገብሮ እየ ንድሕሪኢልካ ዘይከውን ነገር የለን ኩሎም ሃገራት ኮ ከምኦም ነሮም መጀመርታ ዲክታቶር ዓደታት እኳ እዮም ነሮም ደቂ ኣንስትዮ ይጭቁንወን ነይሮም መሰላ ኣይነበረንን ቆልዑት መሰላ ኣይነበሮምን በዓል ስዊድን እኮ ናቶም እንታይ ሽሙ ምዕባለ ነዊሕ ኣይገበረን ክነግረኩም ነዊሕ ዓመታት ኣይኮነን ገይሩ ከምዚ በሻሓት ዓመት ብገለ ዝቁፀር ኣይኮነን 2300 ዓመት ወላ ካብኡ ዝወሓደ ኢኸማነ ግን ሰላም ስለ ዝፈጠሩ ምሁራት ስለ ዝፈጠሩ ኣብ ሓደ ሕብረተሰብ እንታይ እዩ ወዲ ሰብ ሲ ነፃነት ሕጂ ነፃነት ክንብል ከለና ኣነ ብስዊድን ሕጂ ነፃነት ድላይካ ትዛረብ ግን ንሓደ ንፀጥታ ንመንግስቲ ዝኣክል ሽግር ክትፈጥር ትኾንካ ግን የለን ነፃነት እስር ቤትካ ተኣቱ ምክንያቱ ንኩሉ ነገር ገደብ ኣለዎ ግን ብተረፈ ግን ንስኻ ሰላም ጌርካ ሕጊ ክቢርካ እንድሕር ትኸይድ ኮንካ ማንም ቁልሕ ኢሉ ዝርአካ ሰብ የለን ድላይካ ተዛረብ ድላይካ ተፃረፍ ድላይካ ብል ኣፍታ ንካልእ ሰብ ጌጋ ክተብፅሐላ ሽግር ተብፅሐላ ሰዓት ክትከውን ከላ ግን ብሕጊ ትሕተት ኢኻ ኣብቲ ትሕተተሉ ሕጊ ኣብነት ኣብ መንገዲ እንኸድካ ተፃሪፍካ ሓደ ሰብ መፅኡ እዚ ፀሪፉኒ ኢሉ ተኸሲሱካ ክትቀርብ ኢኻ ናብ ፍርዲ ቤት እንታይ ኢሉ ፀሪፉካ ተባሂሉ ማስረጅ እንታይ ኣለካ ክበሃል እዩ ወዘተ ማለት እዩ ስለዚ ሲ ኣነ ኣስላሜት ኢሉ ዝፀረፈኒ እስጋ ፍርዲ ቤት ተባፂሐ መሰለይ ተኸቢሩለይ ነቲ ዝበደለኒ ወይ ፀረፈኒ ካሕሳና ዓይ ይኸፍለኒ ምክንያቱ ስምዒተይ ስለ ተንከፈለይ ርእይዎ ማዕሩ ከምዚ እዩ ንሕና ኮለብ ዘበን ንሕና ተጓሩ ኮ ዘይወረደና ሽግር እኳ የለን ክንብረኩም እዚ ኩሉ ፀገም እንዳሃለወ እንደገና ኸ ኣፍኩም ሓዙ ኣይትዛረቡ ስምዒትኩም ኣይትግለፁ መንነትኩም ንምንታይ ንሕና እቲ ሽግር ወሪድና ንሕና ዓና ይትሰሚዑና ንሕና ኢና ስምዒና ክንገልፅ ዝኽእል ኣሕዋትና ኢልኩምና ዘይትፈልጡ እንደገና ኣሕዋትኩና ኢና እንዳበልኩም ንሕና ከም ገገኛታት ሕጂ ክንከውን ስለዚ ሲ መብቲ ናይ ወዲ ሰብ ክነኽብር ክንክእል ኣለና ንዓና ዝስምዓና ንዓና ኣነ ቆስለይ ንዓይ ይስምዓኒ ማንም ካልእ ሰብ ቆስሊ ናሃተይ ክስምዖ ከምቲ ናተይ ኣይክእልን እዩ
ክርድኦ ይኽእል እዩ። ምክንያቱ ንዕውን ቆስሊ ግን ናተይ ቆስሊ ናይቲ ሓደ ቆስሊ ናይቲ ሓደ ቆስሊ ይፈላለዩ ሓደ ኣይኮነን። ኣነ ብኸመይ ይስማዓኒ ብኸመይ ይሪኦ እቲ ሓደ ብኸመይ ይሪኦ ይፈላለዩ። ግን መብትና እዩ መብትና እዩ ዝሽግር እዚ ወሪድና ዘሎ ንዓና ንሕና ኢና ወነንቲ ናይቲ ኩነታት። ደውልኩም መስለኒ ስለዚ ስለዚ ሲ ኣብዛ ሰዓት እዚኣ ንሕና ወሪዳትና ዘላ እዚ ድማ እንታይ እዩ እቲ ብሓይሊ ምግዳድ ዝበሃል ብሓይሊ ኣገዲድካ ሲ ንሓደ ሰብ ክትውንኖ ክትገዝኦ ንማንን ጠቃሚ ይኮነን ብዙሕ እውን ዝጓዓዘሉ ይኮነን። ወዲ ሰብ ኩሉ ግዜ ከምዚ ብረድስቲ እዚ ደቕጥ ዝበሃል ወይ ድማ ከምዚ እንታይ እዩ ዝበሃል ብንፋስ ወይ ድማ ንፋስ ከምዚ ዕፅው ኣቢልካ ዝበስል ብረድስቲ ኣሎ መጠረሽኡ ከምዚ ድሕረ ትፈልጥዎ ኮንኩም ኣደቕጢ ወልድ ምፍጃር ኢሎሞ ድሕሪ ፀቕጦ ኮንካ መጠረሽኡ ይትኮስ እዩ ዝኾነ ነገር። ስለዚ ንሕና ድማ ከምዚ ዓይነት ነገራት ንተፈላለየ ሽግራት ከምፅእ ስለ ዝኽእል ስለዘብቅዕ ኩሉ ግዜ ንሕና ከመይ ጌርና ሓደ ዲሞክራሲ ዘለዎ ሕብረተሰብ ክንፈጥር ጋና በናእሽተኦም ከለዉ ቆልዑት ኣብ ቤት ትምህርቲ ኣብ መውዓለ ህፃናት ኢና ነምህሮም። ኣብዚ ዓዲ ክንብረኩም ኣብ መውዓለ ህፃናት ደቂ ዓመት መፂኦም ኮፍ ኢሎም ነምህሮም ከመይ ገይሮም ይዛረቡ መሓዝት ኮይኖም ንመሓዝቶም ክኽብሩ ከም ዘለዎም ክሰምዕዎም ከም ዘለዎም። እዚ ናይ ዲሞክራሲ ኣሰራርሓ ጋና ካብ እንታይ እዩ ዝበሃል ቆልዓ ከለካ ዝትመሃሮ ነገር እዩ ምስ ዓበካ ዝመፅእ ኣይኮነን። ዲሞክራሲ ናይ ዝበልካ ዲሞክራሲ ትገብር ማለት ኣይኮነን። ኣብ ኣሕመድ እውን ዲሞክራሲ እኳ እዩ ዝብል ዘሎ። ስለዚ እቲ ንዓና ድውል ኣለኹም ምስለኒ ዓለይኩም ሰላም ረመቱላ በረካቱ ክደውለልካ እወ ኦኬ ድውል ትኽእል ኢኻ። ስለዚ ሲ ኣነ ካብኡ ተበጊሰ ማለት እዩ ናይቲ ማለ ዝነበረኒ ኣረኣያ ኣነ እስቲል ሕጂ እውን መራሕቲ ስለ ዝኾኑ ክንዛረቦም እዮም ብልናን ዝብል ኣረኣያ ኣይድግፎን እየ። ንምንታይ መራሒ እንድሕር ንህዝቡ ዘይሰምዕ ኮይኑ እንድሕር ንህዝቡ እንታይ እዩ ብሉ ዘየዳምፅ እንድሕር ኮይኑ ውዒሉ ሓዲሩ ንስውን ጨቋኒ ይኸውን ፅቡቅ ኣይኮነ ንሱ ድማ። ስለዚ ናይ ግድን ያ ድውል ኣለኹም ክቀበለኩም ያ ሃሎ ሰላም ሰላም መርሓባ ወላ ኣቤት ታሚ መስግነ ኪራ ናይ ድን ዝሃክኒ ያ ናብ ላይቭ ኢኻ ደው ኢልካ ኣብ ላይቭ ኣለኹ ናብ ላይቭ ዲኻ ደው ኢልካ ተቐብለካ ግን እሺ ኣብ ላይቭ ኣለኹ ሓሳብ ክትህብ ዲኻ ሓሲብካ ወላስ ሰላም ክትብለኒ ኢኻ ደው ኢልካ ኢለየ እሺ ኣቕኒየለ ኣነ ኣብ ላይቭ ኣለኹ ሕጂ ብጣዕሚ እየ ዘምስግነካ ክድውለልካ ምስ ኦኬ ኣለዉ ከምዘ ኣለኹ ኦኬ ትስማዕ ኣለኻ ኦኬ ተዛረብ ሞ ፅቡቅ ሓራሽ ዝሓወይቕኒለ
ስለዚ او سلازي سي بزح سرح قلنا مالتيو اتا ندلع تقراي دم حجي كل تاريخ اللون دي تاريخ يحلف تقراي بزح تموكو رحليفة كم زبلكم عانتا وي مالت قدمي ويانا زنبرا خونتا تاريخ اللو ويانا مسمت التاريخ اللو ويانا خا عب قدي عب تقراي حبل تسب تتساوي تاع بحلفي ابتا عصر شو عطا عمد تقالو سلو قليل قلسي كونن قليل منقحتي كونن غيرهم ابزي تيغراي بطعمي بطعمي فطان بلح زونه حزبيو بتي ز وهابو استمهرو قلطيفو حليف زخيد حزب تيغراي تتزفالاليو دما كابكال نلوطي قلطيف يلوطني قلطيفو خمزي هندلق يلوز لوط حزبي كونن يا هالو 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 أهلاً وسهلاً أستاذة. سلام سلام. وعليكم السلام ورحمة الله. عليكم السلام. ويا حي الله. الله يسلمك. قبل. الله يعافيك. نبلي في دويلكا لايف. أول. أوكي. تفضل. حسبك قلت. أوكي. مجمريا الحمد لله رب العالمين ده أخي فتر لنا رب العالمين كمسجد دلي. شكرا. عبدنا مخارتنا. دموچي دحمق مساي قداي خلو ازتاق اتغال الاخي عبد قدمي حزبي تقراينا تعرضت الاخي بوانت تعمي امسقنك انا تي دال عالخي قدايات يو قداي ثاي زي توانا كسر راح زقبا تقراي كنت شبتيو يو قدمي الكعنا وقينا يا ايوه أنا ملسون حد جيتاتسي في برلمان تقارب تلوس وانزوس مي بروكرو من دنو سيبالس يهون دنقاي يهون دنقاي اللي بلو يمسلنا يروي حد جيتات اوه أنا تقرأينا كمل لك حس خاسك عمي شرشا شافكا شاف زلنا يو تاريكا يو نايوقي تاريكي زلوا شافكا شاف مالتي اوه أنا بي سراسا سراسا عمسو دمس اللو قيدا مارلا ياو شكر سلزو اللو يو اما اتي مجمريا تحبرة تسابنا تقرأي حبرة تسابنا بموتشو نقر كبلا اللو بحالاي كسرح اللو اش خموات كو يخل اي سراسا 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 بالخون غزري تماهر خا وليد خا عرقت خوين خا ايال خان دحلي سعوه اللو أبها قرخان دحب سنة سرعة لي تغبر خوين خا وقايل الخايمة إيم في طاري حيش إنا أنا دبل تايو ديموكراسي كن إلا ما مدال لنا بحالا حزي حد حبرة السب أب تشقري نازل لنا أب تشقري خوين ناسي خلا تشقر كن فتر يبلنا ميلو يسعر حبرة السب وحتى كم عينة تزاع ثلاث رخا حرر زول حبرة السب لا زون اتا اوي قالس زبحال زي توانا قالس ما انه من لا مساء لا شقتك تنبر تدا خوين خا من واغا يقول يا فنج كم مخبر عينتيو انا حزله ديموكراسي كن لا ما مدالنا تحبره تسبنا دمالنا كم ز عينت كتنا غرت لها اصيت كتبت لها خلت ايدك حق فلو لأنه عندنا ما قلنا يعني ما تناي قلنا وزحت ما رحت بارتر لونا يوم روحت بهال ساعة طول رقت النهاية معول سمو صبغة يكون نيزل الآن بعد صبغة طارق أي قدر فلوب لا في أم زخلا الدمال كرام لا فري وفرة زخلا فتي وام عيالهم حافظهم قبل سنة سرعة أي ساعة ما الناس تايو يعني هنا تسرعاتي سرعات حنقاتي الناس تستاسل الخونة أو تحبرة سبناتي تقراوي هنا يتدستن تمهارون بساعاته سلطانة يحزن شاعن كل زبها النبرة كتير فعلوا بحالية ما كتقول اللي خير اللي يغني اللي عميز المسك يغني اللي حرى يسحبه
እወ እንታይ ድዩ መስለኩም ኩሉ ግዜ ካብቲ ተመክሮ ትሕልፎ ናይ ግድን ገምጋም ክትገብር ኣለካ እንታይ እዩ ሕጂ ኣብዚ 8 ወርሒ ሲ እንታይ ኢና ገምጋም ተገይሩ ተባሂሉ ክግምገመሉ ክኽእል ኣለዎ እምበር ኣብኡ ናብኡ ዕፀው ዕፀው ኣፍካሓዝ ኣፍካሓዝ ኣነ ኣፍካሓዝ ዝብለኒ ኣይፈትውን እዩ ኣይቀበሎን እዩ ኳንዶ ሕጂ ሲ ቆልዓ ኮይነ ከማነ ንዕኦ ከምፀልኩም ደልየ ኣነ ብጣዕሚ እየ ነፃነት ዝፈቱ ብነፃነተይ ዝገድበኒ ኣይፈቱን ሕጂ ጥራይ ዘይኮነ ኣብ ተፈላለየ ኣክቲቭ ኮይኑ ክሰርሕ ከለኹ ኣብ መስጊድ ምዚኦም ኣሕዋትና ክሰርሕ ከለኹ ኩሎም ይፈልጡን እዮም ንሳቶም ከም ጓል ኣንስተይቲ ተእዛዝ ክእዝዙ ይደልዩ ክፀቅጡን ይደልዩ ኣነ ከዓ ይፅቀጥን ኣይእዘዝን ይብሎም ናይ ጓል ደቂ ኣንስትዮ ናይ ካልኦት መሰል ይሓትት ተን ካልኦት ደቂ ኣንስትዮ ኣይሓታን ኣነ ግን ኩሉ ግዜ ይሓትት ንምንታይ ሕጂ እውን ሓደ ካብቲ ከልዕሎ ዝደሊ ኣብቲ መሪሕነት ናይ መንግስቲ ትግራይ ሕጂ ዝመፀ ደቂ ኣንስትዮ ብዙሓት ክህልዋ ኣለዎን ደቂ ኣንስትዮ ክህልዋ ኣለዎም በቃ ምክንያቱ ደቂ ኣንስትዮ ባላንስ ይገብሮ እየን ናይቲ ኣብኡ ዘሎ ብዙሕ ንፉዓት እየን ብጣዕሚ ንሃገርን ፈቃራት እየን ንህዝበን ዝሓልያ እየን ማለት ኣብ ደቂ ኣንስትዮ ሲ ንስልጣን ኢላ ብዙሕ ተኣሽሙ ትገብር የላ ደቂ ተባዕትዮ ንስልጣን ንገለ ክኸውን ይኽእል እዩ ጓል ኣንስተይቲ ግን ኣደ ስለ ዝኾነት ንኩሉ ስለተሓሊ ያ ሰላም ሰላም ከም ይፅረ ክቅፅለልኩም እየ ያ ከመይ ሰላም ዶ ደሓኒ ኣነ ነፃነት ይፈቱ ይብል ኣለኹ ዲሞክራሲ እየ ዝፈቱ ዝዕቅበኒ ይፈቱን ዝኽልክለኒ ይፈቱን እየ ዝብል ዘለኹ ሎም ማዓንቲ ከመይ ትርኢ ብጣዕሚ ካብ ዘረባ ናብ ተግባር ዝቕየር ወለዶ ክፍጠር ኒዎ ኢለ ኣነ ዝሓስብ ነቲ ዲሞክራሲ ባህሊ ኮይኑ ክዕቀብ ኣብ ዝበልኽዮ ካብ ህፃውንትኻ ብዲሞክራሲ ምዕባይ ካብ ህፃንኻ ኣብ መውሉ ህፃናት ከመይ ጌርካ ናብ ሰብ ትቐርብ እንታይ ትናገር እንታይ ትናገር ብዙሕ ናይ ባህሊ ተፅዕኖታት ተሸኪምና ሓሊፍና ኢና ብዙሕ ነውርታት ብነውሪ ኢና ነውሪ እየ ይባሃል እዩ ብዛዕባ ዝኾነ ነገር ሃይማኖታዊ ትሕዝቶ ክትሓትት ደሊካ ኮ ዘየጠይቀካ ማሕበረሰብ ኩትና ኢና ማሕበረሰብኣይባሃሊ ኢ ክትባሃሊ ተረዲክ እንታይ ከምዚ ኢልክ ክትሓትተ ኢልኸ ኣይባሃሊ ነውሩ እዩ ኢክትባሃሊ ተረዲክ ንክትፈልጥ ትድረት ኢኻ ዝጥይቕሎ ኣእምሮ እዩ ዝጥይቕሎ ኣእምሮ ወዲ ሰብ እዩ መልሲ ስለ ዝረኸበ እዩ ተረዲኸኒ ስለዚ ብጣዕሚ መዓት ጉጉይ ድሕር ባህልታት ዋላ እውን ናብ 30 ዓመት በቃ ብሓንቲ ንዓና ክተፍልጠና ትኽእል ንሕና ካብ ዘመነ ስልጣኒ ላብ ዝወደቕናሉ መንገዲ ንወደቕናሉ መንገዲ ክእለሽ ክኽእል ኣለዎ ናብ ስልጣነና እንተተመሊስና ጥራሕና ክንፍወስ ንኽእል ኣብቲ ልዕንታይ ዕኒን ይለብለና ዘሎ ንምንታይ ኢና ወዲቕና ንምንታይ ኢና ውዚ ደረጃ እዚ ተገኒና ኢና ከምቲ ዓይነት ቁራፅ ትውልዲ ኣነ ባይዘወይ ኣብ ዝተፈላለየ ሚድያ ርኢኹ ኢኸ ካብ ግሪክ ቀፂሉስ እዚ ትግራይ ከመልበለ ተዋጋኣይ ምዃኑ ይዝኮኑእዮምፀሪኦ ብጣዕሚ ኣብ ከመይ ዓይነት ምስ መን ዓይነት ስልጡናት ኣብቲ ኢምፓየራት ንምደብ ነበርና ሰባት ከመይ ጌርና ኢና ሕና ላብ ቁሸት ላብ ወረዳ ወሪድና ካብቶም ሽዱሽተ ናይ ዓለም ፍሉጣት ኮይና ተረኪብና ገርም እዩ ፍሉጣት ንዓለም ሽዱሽተ ሓያላን ሃገራት ዝበሃሉ ቲ ግዜ ዝነበሩ ከዚ እውን ልዕልንኦም ኣረጋጊፆም ዝቕፅል ዘለዎ ኣክሱም ኢምፓየር ይወዲቁኒ እዚ ኢምፓየር እዚ ከመይ ጌርና ኢና ክንምልሶ ንኽእል ላብ ዝነበሮ ስልጣኔ ክንምለስ እኒአና ዝብል ንሕን ፖለቲካውን ዓቕሚ ዘለዎ ወለዶስ ከዓ ዘይፈጠርና ሕዚ እውን ገና ይቃልስና ገና መዓት ሓርጎፅጎፃት ገጥመና እዩ ሕዚ እውን ላብሃም ንኸይደ ይንፈልጢ ሕዚ እውን ትውድ ላብሃም ንወስደና ይፍለጢ ያው ጣቅዒት ይበዝሕ እዩ ሳዕዝዒት ብዘይ ዓቐን እዩ ዘሎ እዲ ኢልካ ምሕሳብ የደሊ ብጣዕሚ ምቋስ ይኮኑ ድሕሪ ኩናት እንታይ ዓይነት መንገዲ ተኸቲልካ ኢኻ ዲሞክራሲ ምክንያቱ ዲሞክራሲ ክላዓል ከሎ 3-17 ዓመት ሙሉእ ምእንተ ዲሞክራሲ ዝተቃለሱ ጀጋኖያታትና ብሂወት ኣለዉ ነታ ዝተኸልዋ ዲሞክራሲ እውን ከፍርስዎ ሓይልታት ተንቀሳቂሶም እዮም ዲሞክራሲ ነይራ ድያ ይነበረቲ ካሊእ ነገር ትኹን ግን ነታ ንዓኳት ተቐኒኣታ እያ ነታ ንውሽተይ እትናገረላ ንውሽተይ ኣየር ትንፋስ ትክንፍሰላ ተናጊርካይ ትእሰሪ ማለት ይኮነ ኣነ ግጥሚ ገጢሞም ዝኣሰሩ ናቲ ፔሌፍ መራርሓ ፈልጥ እየ ኣብ ሓወልቲ ኣብ ዩኒቨርሲቲ ተምሃሮ መፅኦ ኣብ 2000 ኣብ ሓወልቲ 8
ዝኾነ ናይ ዩኒቨርስቲ ተምሃራይ ተረዲ ክድ ግትመገጢሩ ደርገ ጥፊኹም ንስኻትም ኣናእሽተ ደርጊኹም ኮይኑኹም ኢልዎም ብቀጥታዮም ኣሲሮሞ ብቀጥታዮም ኣሲሮሞ ክነበቲ እዚ ሓቂ እዩ ንሮናዮ እዩ። ስለዚ ሓቂ ክንገሮም ከሎ ፀላዕላዕላ ይብሎም ስማ እወ ክንዲ ሰሚዖም ሲ ኣሃይ ንዓየይ ንካልኦት እያ ብዛዕባኦም ብዛዕባ መፃኢ ህልውና ደቆም ኢና ንናገር ዘና ብዛዕባ እቲ ዝሓለፈ ጌጋ ምዃኑ ብስሩ ኣብዚ ሞት እዚ ኣብዚ መቕሰልቲ እዚ ኣብዚ ላዕሊ ታሕቲ እዚ ክንደይ ንሕወሓት ብሰብ ተሸኪሙ ዝሞተ ሰብ ኮኒ እዩ እንደይ ፀገም ተረዲ ክዲ ለይተንፈሰ ለይተንፈሰ እንደይ ነገር ብኽዩ እንደይ ነገር ነዊዑ ኮ ብማንነቱ ትመፀ ከሎ ተሰዊኡ ኮ መስዋዕት ኸፍ ኢሉ ሓሊፉ ኮ እዩ ተረዲ ክድ እዩ። ድሕሪ ሕዚ ኸ ገባርና ክነውክየድ ኢና ድሕሪ ሕዚ ኸ ከመይ ዝበለ መንእሰይ ኢና ክንውለድ ካብ ብኸዚኦ ንድሕር ለይተ ነገር ኣይ ግዜ ይብለኪ ግዜ ባ ኸዚ ኣይ ግዜ ኮይኑ ዲ ኮይና ተወሊዕካ እኒኦ ግዜ ኮይኑ ድኾነይ ትጭፍጨፍ ኣለኻ ደው ኢልና ንጭፍጨፍ ኣለና። ስለዚ እቲ ጨፍጨፍ ዝመፀና መንገዲ እቲ ኸይዲ መፂእና ዘሎ ሃላክ ኣመይ ጌርናና ንዕና ድሕሪ ሕዚ ንሕናስ ድሕሪ ሕዚ ናብ ማንዲና ፌደራል መንግስቲ ዝበሃልና ኢትዮጵያውያን ሲ ኢዱ ይጥላበለሲ እቲ ሕገ መንግስቲ ኢልኹም እንመክሐሉ ሕገ መንግስቲ ኣየናይ ዓንቀፂ ያለ ህዝቢ ትግራይ ትጠቅም ኢሉ ክፍትሽ ንኽእል ወለዶ ይሕና ለድልየና ክነግረና ንኽእል ፖለቲከኛ ኢሉ ድልየና ምክንያቱም ብህዚ በዝሒ ዝተፅሓፈ ሕገ መንግስቲ እኮ እዩ ተረዲግ ንሕና ህዚ በዝሒ ድማ እኒአና እዩ ብህዚ በዝሒ ንብላዕ ምኳን ኣይፈልጥ እንድዩ ትፅሓፈ ኣጋልሲ ስለዚ ብህዚ በዝሒ ንሕና ሰባት ኢድና ፍጥላቦ ክነልምዕ እዚኦም ናብ ልምዓት ከሸጋግሩና እዚኦም ትግራይ ጠንካራ መከላኸሊ ሓይል ዘለዋ ክሃንጮል ዘይኽእሉ እዚኦም ትግራይ ናብዓላ ድልድል ዝኾነ ማሓወር ኢኮኖሚ ክትፈጥር ይፈቅድልኺ ኣይፈቅድልካ እዩ ከመጌርካ መንኦም ቶም ህዝቢ እዚኦም ክትፈልቶም ክትክል ኔካ ግራና ቀኝ ማለት እዩ። ሓደ እዚ በዕሉ ናይ ዲሞክራሲ መዐቀን እዩ ብዛዕባ ህዝብታት ትናገር ከላ ብዛዕባ ኣብ በዓልካ ዝምር ዘሎ ጥቕሚ ብዛዕባ ጥቕሚካ ቶም ህዝብታት ኣብ ቆረረካ ደዋምሉሉ ስለዚ ንዞም ህዝቢ እዚኦም ኣነ ብዘ ኣጋጣሚ ምቲ ናይኸ ሚድያ ካብቶም ፖለቲከኛ ሃይሉ ከበደ ካብ ልቢ ከድንቆ ይፈቲ ነፃነት ኢና ንደሊ ኢሉ ሰሚዕኹም ትኾኑ ኢኹም ኢንዲፔንደንት ኢና ንደሊ ነፃ ላዕላዊ ሃገር ኢለድልየና እዩ ከምዚ ኢሎም ደፊሮም እዩ ምስ ደጊም ቶም ኣመራርሓታት ተመሊሶም ኮ ይነግሪ ከለዉ ተረዲ ግዲ ወየ ፌስቡክ ናተዓፀ ኮይኑ በይ ገና ልክዕ ልኩዓም ክንነግሮም ኢና ኣነ ልክዕ ልኩዓም ነግሮም እየ ዝተኸፈለ ይከተል ኣይከተል ኢልበለ ተሓቂ እየ ልናገር ኣነ ተረዲ ክድ ምክንያቱም ይሰምዖም ለኹ እየ እንተፈቒዶምላስ ኢትዮጵያውያን ኢና ይብል መራሒ ብስሩ ካብ ስኻር ለይላቐቀ መራርሓ እዩ እኒኦ ንእሽተይ ድሮስ ትምታ ሰሪዑ ኣብ ህንዲ ምስ ህዝብካ ኮይኑካ ምዕሩ ይኮነ ፖለቲካ ክትመርሕ ንህዝቢ ትግራይ ዝምጥን ንብሄርተኛ ዝምጥን ህዝቢ ትግራይ የድሒንዎ ንዚ ሓይሊ እዚ ዝጅግና መንእሰይ እዚ ተዋዲሙ ሳላ ጀነራላት የድሒኑ ዘመራርሓ እዚ እሞ ስማዓንዶ ከቢ ሕጂ እውን ናብ ኢትዮጵያ ክወስዱናዮም ኢልካ ትግምት ኢኻ ማለት እዩ ንግግሮም ኢደኒ ኢትዮጵያውያንት በጀት ልቕቅ እንታይ ድኾን ሸረምረምረምረምረም እንታይ እዚ ሕጋዊ መንግስቲ ኮነ ኢደ ትብሉ ኣለኻ ተሓደ ጌታቸው ረዳ ልበሃል መፁ ዕለት 25 ካብ መስከረም 25 እውቅና ለየውሉ መንግስቲ እዩ ይብሎ ብሓይሊ ዓምሪሩ ይብሎ ተሓደ ፕሬዚዳንት መፅኡ በጀት ልቕቅ ይብል ከምዚኦም ዝበለ ዓለም መህለውለው የለይ ካብ ስኻር ለይለቐቁ ካብቲ ና ድሕን ንነበሮም ሓቂ ኢና ንናገር ካብ ኣንደወቶም ኢና ንነግሮም ኣለና ካብ ኣንደወቶም ክሰምዑና ክኽእሉ እኒኦዎም ሸረምረም ኢድካ ትፈጥራ ትግራይ የለይ ኣብ መትከልካ ፀኒዕካ ተረዲ ግ ቁርምካ ዝተኻኽልካ ትፈጥራ ትግራይ እምበር ምስ ፌደራል ተደለኹሙናማ ከምዚ ድሕርለይ ትደሊናማ ላበልካ ዝክፈት ፖለቲካ ጠበራ ጠበራማ ኣቕትልዎም በይዝኦም እንደዮም ኮ በይዝኦም እንደዮም ኮ እንኩ ፖለቲከኛታት እልባይ ፀሃየ በዛኹም ኢዶ ኢሳያስ ላበሉ ኮ ኣብ ማእኸል ዓድም ተኸትሎም ስለዚ በይዝኦም እንዶ ፖለቲካ ሲ ኣየጥዕመልናን ነቲ ሓቂ ክነቐምጦ ክንኽእል ኒኤና ነቲ ሩኢ ነገር ክንሰርሖ ክንኽእል ኒኤና። ስማዕ እስኪ እንታይ እሞ ዝኽልክለና ሕጂ ሃገር ክትከውን ሃገር ክንከውን ኢና ማለቶም እንታይ እዩ ዘሸግሮም እንታይእዩእንታይ ትፀገም ፖለቲካ የድልዮቲ ብህዝብ ተመረፅኩ መንግስቲ እየ ይብሎ እወ ንንኣምን ብህዝብ ተመረፀ መንግስቲ እዩ ብህዝብ ተመረፀ መንግስቲ ሒዚ ክልዕነይኒ እተኮይነ ህዝቢ ኮ ዝመርሖ የድልዮ እዩ ኮ ህዝቢ ትግራይ ዝመርሖ የድሊ መሪሕ የድልዮ ኣብ ጠረጴዛ ዙርያ ብደንብ እንትን የድልዮ ተረዲ ክድዩ ካብኡ ድማይ ንህዝብካ ዝምጥን መልሲ ዝቐረብካ ትፀንሕ ተረዲ ክድዩ ዓለም ብርድኦ ቋንቋ ብምርድኦ ፅናሕ ዶ ክሓተካ ስማዕ ዶ ኣብቲ ቅድሚ ሕጂ ዝሕተቱ ዝነበሩ ህዝቢና እዩ ዝውስኖ ህዝብና ድማ ምስ ኢትዮጵያ ድሕሪ ሕጂ
ክኸውን ዝደሊ ኣይመስለናን እንዳበሉ እንደመፅኦም ዝኩሉ ክዛረቡ ከሉ ወላ ጌታቸው ረዳ ወላ ደብረፅን ከምኡ እንዳበለ ይፀኒሑ። ስለዚ ኣነ ካብኡ ተበጊሰ ኣነ ከምቲ ድሌተይ ትናህና ድሌት ሰሚዖም እዮም ናብኡ ናብ እዮም ዝጓዓዝ ዘለዉ ኢኻ ትፅበ እምበር ሕጂ እንደገና ናብ ኢትዮጵያ ድሕሪ ዝሕ ተመክሮ እዚ እንትን እዮም እያ ንኣብነት ለቦ ስብሓት ንካልኦትን ካልኦትን ተኣሲርዎም እዩ ዝውድብ እዚ ተረዲ ክድዩ ቶም ኣንጋፋታት መስረትና ዝውድብ ተረዲ ክድዩ ንዓኦም ክበሃል ናብ ኢትዮጵያ ዝፅጋዕ ሸረምረብ መንገዲ ትርኢ ኢኻ ትመንገዲ ኮ ኢኻ ትመንገዲ ትታዝ ኢኻ ትሪኦ ትመሕለፍ ትወይ ከምኡ ይብልኽ እዮም እኮ ኣብ ዝኾነ ሚድያ ትቐርብ ተለዉ ህዝቢ ኢሉ ውስነ ገለ ይብለኪ ምስ ህዝቢ ውሳኔ ናትካ ውሳኔ እውን የድሊ እዩ በጀት ልቀቀለይ ከምዚ ግበር ከምዚ ትስማዓነ ዶ እንታይ ኣነ እንታይ ደ ተፀቢየ መስለካ ዳ ሓንቲ ህዝብና ከይጠሚት ዘሎ ስጋብቲ ውሳነ ዝውሰን ስጋብቲ ድልየቱ ፅናሕ ነገረካ ኣነ እንታይ እየ ተፀቢየ መስለካ ሕጂ ይከፈት እሞ እቲ ህዝብና ሞ ይብላዕ ይስተይ ይመለስ እቲ ኣብ ጥሜት ዘሎ ሓደጋ ዘሎ ይውፃእ እሞ ግን ንዑ ኣብቲ እዋን ንሱ ግን እቲ ፕሮሰስ ዝግበር ናይ ንክትፍለ ካብ ኢትዮጵያ ዝግበር ፕሮሰስ ከዓ ክጅምር ኢለ ኣነ ዝፅበዮ ንምንታይ ዓለም ሙሉእ ክነግረካ ዓለም ሙሉእ እንኳን ዶ ንሕና ሲ ቶም ካልኦት ዓለማት ዓበይቲ ዓለማት ከማን ንሕና ከምኡ ክንገብር ከም ዘለና እዮም ዘመላኽቱ ዘሎ ንምንታይ እዚ ህዝቢ እዚ ተደፊሩ እዩ እዚ ህዝቢ እዚ ተወፂዑ ሳይኮሎጂ ብጣዕሚ ተጠቂዑ ምስ ኢትዮጵያ ድሕሪ ሕጂ ክልል ኮይኑ ክነብር ብጣዕሚ ዘጠራጥር እዩ እንዳበሉካ ሲ ናብ ኢትዮጵያ ይመልሱካ እንደገና እያ ካስታ ኒ ሙስልኪ ሓደ ተቀራረባርዕ እዮም እዚ ኤርትራ ከምዘይበደለ ክገይር ዝቀረበ ቀራርባ ካብ መን ክትሰምዑ የለ ኣለኺ ካብኣቶም እሊታት ዝበሃል ደርፊ ካበ ክትሰምዑ የለ ኣለኺ ዋስጎናን ደኔክስ ሃተን ስቴፕ ኮ ኣብኮ ምልክታት የርእ ክለኩኣነ እንታይ ደ ዝጠርጥር መስለካ ስማዕን ዶ ቅድሚ ሕጂ ኢሳያስ ጌም ኦቨር ኢሉ ንብዛዕባ ምንታይ ጌም ናሃቱ ኣይፈልጥን ድፈልጦ ምንም የብለይ እንታይ እዩ ኣብ መንጎኦም እንታይ ጌም ነይሩ እቲ ጌም ኦቨር ኢልዎም ኣይፈልጥን ተረዲኻኒ እሺ ሕጂ ድማ ካልእ ጌም ዝፃወትዎ ንሕና ዘይንፈልጦ እንድሕር ኣለዎም ኮይኑ ብጣዕሚ ዝሕዝኒ ምክንያቱ ውዒሉ ሓዲሩ ከይተፈለጠ ኣይተርፍን እዩ ግን ንሕና ንህዝቢ ትግራይ ንህዝቢ ትግራይ ዘይጠቅም ፖለቲካ ሒዞም ብሕጂኡ ክራመዱ እንድሕር ኮይኖም ኣነ እቲ ዘሎ መንእሰይ ይኹን እዚ ኩሉ ሃገረ ትግራይ ዩ ኩሉ ተሲኡ ነይሩ ሕጂ ሲ ንመን ኢሎም እዮም እማ ሃገረ ትግራይ ዘይኮንዎ ምክንያትስ እንታይ ኣለዎም እዩ እንታይ ትግራይ ሲ ክትከውን ዘየብቅዕ ምክንያትስ እንታይ ኣለዋ እዩ ተረዲኻኒ ብፌደሬሽን ድዩ ብተወሰነ ዓመታት ድዩ ብገለ ድኣ እምበር ሕጂ እንደገና ምስ ማንም ኣነ ክሓውስና መቸም ሕጂ ንድሕሪ ሓዊሶምና እዚ ዕድል እዚ ንመፃኢ ዕድሚኡ ምሉእ ከምዘይረክብዎ ፍለጥ በ ትግራይ ድሕሪ ሕጂ እንደገና ድሕሪ 30 ድሕሪ 40 ዓመት መፂኦም ከዓ ከምዝጭፍጭፉና ናትና ኢልና ፅባይ ጥራይ እዩ ዘለና ምክንያቱ እሳቶም ኣረኣዮም ኣይቀይሩን እዮም ንሕና ድማ ናይ ቦታትና ኣይንቀይርን ኣይንብርክኽን ክንብል ኢና በቃ ከምኣ እንዳተባሃልና ክንቀፀል ኢና ምዚኦም ጎረባብትና ከዓ ከመይ ዓይነት እሳቶም ዝደልይዎ ዘሎ ሓሳብ ካልእ እዩ ንሕና ንደልዮ ዘለና ድማ ሓሳብ ካልእ እዩ ኣዝታይ ድዩ ኦስታዛ ሕርተይታይ ንዮ ሞሲል ካብዚ ቃልሲ እዙ እቲ ሃገረ ትግራይ ኢሉሉ ነቂሉ ተላዓለ ተወዝን ተካሊእ ኣመራርሓ ንፍሉጥ እዩ ናይቱ ትፔልፍ መንገዲ ገና ካብ ኮሚኒስት ተሓሳስባ ዘይወፀ ተሓሳስባ እዩ ሕዝቡ ነፍቲ ኮሚኒስት ተሓሳስባ እዩ ዘዕነይኒ መስመር ይብለኒ ነይሩ ብሓለፈ ደብረፅን መስመር ንዓይ ዘድሐነኒ መስመር የለን ዘድሐነኒ ህዝባዊ ቃልሲ እዩ ዘድሐነኒ ውግንኑ ንህዝቢ ትግራይ ዝገበረ ቃልሲ ስለ ዝተገበረ እዩ መስመርማ ኢትዮጵያውያን ዓፂፎም ቆጥቂጦምኒ እዩ ቲፔልፍ መስመር ዝብሎ መስመር ልማዓታዊ መንግስቲ ወይ መስመር ናይ ፕሪንስፕል ና ቻይና ተኸተልናዮ ፖሊሲ ቻይናውያን ተኸቲሎም እውን ጨፍጭፎም እዮም ተረክድ ስለዚ ኣብ ብዙሕ ገና ብዙሕ ምንባብ ዘድልዮ ፖለቲካ የድልዩሎ እዩ በዕሉ ትፔልፍ ትመሬት ማለት እዩ ተረዲክድ እዩ ጎፅ ክኽልኒዎ ንዕስራ ሓደ ዝምጥን ፖለቲካ ከምፀልና ክኽልኒዎ ክተሓፃፀፍ ክኽልኒዎ ፕራቲ ዝኾነ ስራሕ ክሰርዕ ክኽልኒዎ ፕራቲ ዝኾነ ፖለቲካዊ ኣቋም ከምፅእ ክኽልኒዎ ተረዲክድ እዩ ስለዚ ምዚ ጎድና ጎኒ ድማ እቲ ዲሞክራሲ እሱ እዩ ዲሞክራሲ ማለት ዘረባ እዩ ብዘረባ ድሕሪ ሕዚ ኸ ድሕሪ ሕዚ ከመይ ዓይነት ትግራይ ኢና ንርኢ ድሕሪ ሕዚ ናማን ጉልጋሎት ደልዩ ላብ ጎጭ ወረቐት ዝድረየሉ ሰብቲና ክንርኢ ችድ ዝወርበል ክበሃል ድዩ ወረቐት ላተወርወረዲና ክድሪ ድሕሪ ሕዚ ከመይ ዓይነት ትግራይ ክንነጋገረሉ ክንኽእል ኒና ሳላሳ ዓመት ንፈልጣ ትግራይ ስለ ንፈልጣ ኢና ኣፀቢቕና እውን ስለ ንፈልጣ ኣፀቢቕና እውን ስለ ንሓመላ ንዓድን ኮይኑ ተሰዲድና እምበር ብኣካል ተልትነብር ነርና ኣብቲ ዓድና ካብ ዘረባ ላዕሊ ታና ተግባርታት ትግበር ክንገብራ ንኽእል ነርና ኢና
ጌርና ግን ክንሓትት ነርና ኢና ክንሓቶም ንኽእል ነርና ኢና ንምሕታት ማለት ግን ኣብያታትካ ምንዓቅ ምውራድ ይኮነ ምሕታት ማለት ናብ ንውር ክምለሱ ትክክለኛ ሰባት ክኾኑና ንቱ መስዋዕቲ ዝኸፈለ ተጋዳላዮም ልክዕ ከምታ ብሽምዓ ላዘከርና ሰማእታት ነብሎም ዘለና ሽምዓ ኮይኖም ንኣዮ ናፅነት ወይ ሽምዓ ኮይኑ ናፅነት ጎናፂፉ ዝሓልፍ ዘሎ ነፃ ሃገረ ትግራይ ተድልየኒ እያ ኢሉ በረኻ ዝቃረየ ካስተብዙ እኒኦ ከባባን ካብዚ መፈና ፀላእ እዚ ፈንጭሪ ዝወፅ ሓይሊ ብምሉ ዝዕድል እዚ ክጥቀመሉ ናብ መሪሕ ዲሞክራሲ ከሸጋግረና ጠንካራ ዓባይ ሃገረ ትግራይ ክትፍጠር ናይ ኩሉና ፃዕሪ እዩ። ስለዚ ኣብዲ እዚ ሓደ ናይ ዲሞክራሲ ናይ ዕንቅፋት ከይዲ ኣይትበል ኣይ ግዜኡ ኣይ ሃምዚ ዘይ ግዜኡ ዘረባ ኣኪብካ ኣኪብካ ምስ ሓለፈ ክትናገሮ ከለካ እዩ እንዳ ምዝራብ እውን ይከብድ ረዲክድስማዓንዶ ስማዓንዶ ንኣብነት እንታይ ንሕና ኣብዞም ዓዲ ዘምህሩና እንታይ ይመስለካ? ኣብኣ ናብኣያ ኣወል ብኣወል ከምዚ ሕጂ ናይ ዛላ ዘላ ኩነታት ሕጂ ትዛረበላ ኣብ ስራሕ ኣብ ስራሕ ካልእ ትረፍ እንታይ ኣምሂሮምና ምስለካ? ኣነ ምስ መሳርሕተይ ኣብ ውሽጢ 24 ሰዓት ንኣብነት ጎንፂ ተረኪቡ ምሳይን ምስ መሳርሕተይን ኣብቲ ውሽጢ 24 ሰዓት ኣልዒለ ምስኣተ ዘይተዛራሪበ ክሓልፎ ኣለኒ በቃ ተረዲኻኒ ሓሊፈ እታ ሰዓታ። ስለዚ ኣብኡ ሽዑኡ ግን ኣነ በኣል ከምዚ ምሳኻ ክዛረብ ደልየ ምሳኻ ክዛረብ ደልየ ኣለኹ ከም ዝተሰሚዕኒ ኢልካ ንቅድሚት ንቅድሚት ተዘይተካቢልካዮ እንዳተኣኻኸበ እዩ ዝኸይድ። ሕጂ ከዓኒ ትማሊ ትማሊ ምሳና ሃገረ ትግራይ ክንከውን ኣለና ክንፍለይ ኢና ኢሎም ንዓና ከምኡ ተስፋ ኣውሂቦምና ከምኡ ኣረዲኦምና ሕጂ ምፅ ኢሎም ኣብቲ ኣሽሙ ኩነታት ምስኮኑ እንደገና ሕጂ ክልል ክንከውን እናንተ ኢሎምና ብጣዕሚ ነቲ ህዝቢ ብጣዕሚ እዮም ዲስኣፖይንትድ ክገብርዎ ክነግረካ ብጣዕሚ እዩ ዝሕዝን ብጣዕሚ እዩ ዝሕዝን። ነቲ መንእሰይ ትፅበዮ ዝነበረ ዝሓልሞ ዝነበረ ሃገር ንክኸውን መብትና ኢ ድማ ሃገር ክንከውን ኢልና ህዝቢ ግን ክቃወም ኣለዎ ሕጂ እውን ክቃወም ኣለዎ። ኦስታዝ ሓፍተይ ካብ ብኸዚና ክንቆርፀሉ ዝግበአና ኣብ ሶሻል ሚድያ ክንሰርሐሉ ዝግበአና ዓዊነትን እዮም ካብ ኣብይ ኣሕመድ በጀተመይና ንፅበ ስምደ ክንፅበ እንድዒ እንድዒ ካብ ኣብይ ኣሕመድ ማይ ሃመይ ንክትፅበይ ካብ ኣብይ ኣሕመድ መርዚዶ ክፅበይ ድሕር ሕዚ ካብ ኣምሓራ ክልል ፖለቲከኛታት መርዚ እዮም ክልኹን ክተባሂኖም እንታይ ሓመይ ገይሮም እዮም እዚኦም መብራህቲ ከብሩ ኢል ሓመይ ኢሎም እዚኦም ድሕር ሕዚ ምዚኦም ዝዕሪ ፖለቲካዊ ስራሕ የለይ። ስለዚ ካብዚኦም በጀት ክትፅበ ማለት መርዚ ምፅባይ ማለት እዩ። ድልዲ ክል ምንታይ ኣፍሪሶምዎ ነውፁና ኢሎም ናይ ጣልያን ዝሰርሖ ድልድል ኣፍርሱ ሰባት እዮም እዚኦም እንታይ ማለት እዩ እዚ ትግራይ መንገዲ ከይትረክብ እቲ ትግራይ ዕንዮሞ ምኳኑ ይፈልጡ እዮም ናይ ጥሜት ነገራት ኣጥዑ ክጋደድ መንገድታት ይሰባብር ኣለው ካብዚ ትምህርቲ እዚ ትምህርቲ ወሲድና ሒዝና ኢና ንሕና ነቲ ሓቂ ክንነግሮም ዘለና ብስውን ክሰምዑና ክኽእሉ እኒኤዎ። ስምዓኒ ከቢ ከቢ ካልኣይ ግዜ እኳ እዮም ሕጂ ንዓና ኮ ካልኣይ ግዜኦም ቅድሚ ሕጂ ህዝባዊ ሓርነት ትግራይ ክትወፅእ ከላ ሓርነት ሓራነ ትግራይ ከውፅዋ ኢሎም ናብ ኢትዮጵያ ሓዊሶምና እንደገና ሕጂ ዝተረኪቡ ከዓ መይሶም ኢትዮጵያ ተሓውስናስ ወላሂ ክልተ ሞት እዩ ክነግረካ ክልተ ሞት እዩ። ኣብ ሰዓት እዚ ንሕና ሃገር ክንከውን ብቕዓት እንዳሃለወና ነዚ ነገር ዝተዘየብቂዖምና እንድዒ እንታይ ዓይነት እንታይ ዓይነት እዮም ክሰርሑ ኣይፈልጥን። ድሓን ግን ና ኣብ ኢድና ስለዘይኮነ ንሕና ኣትሊስት ዲሞክራሲ ንብሎም ዘለና ንዓና ኩ ሕጂ ወላ ርእቶ ከይንዛረብ ከማነይ ሽማግለል ኢኹምልና እዮም ኣነ ኣይፍትውን ኢኹም ኣነ ማንም ማንም ኣይክልክለንን እዩ ሜድያናተ ይኹን ስራሕናተ ይኹን ናይ ውፅዓት ክኸውን እዩ ናይ ድምፂ ናይ ህዝቢ ክኸውን እዩ ድላየ ክዛረበሉ እየ። ሃገረ ትግራይ ዲሞክራሲ ዘለዎ ሃገር ንክትፍጠር ኣነ ዝምነ እምበር እዚ ስቂኢልካ ዕፀዎ ዕፀዎ ኣፍካሓዝ ኣፍካሓዝ ኣነ ኣይለመድኩን ዋላ ካብ ብቆልዓይ ወላ ምስ ቤተሰበይ እውን ኣይለመድኩን ኣይቀበሎን እየ በቃ ኣነ ወላ ብሃይማኖት ክፀቅጠኒ ሰብ ኣይደልን እየ ወላ ብፖለቲካ ይኹን ወላ ብሓይሊ ይቃለስ ኣለኹ እምበሪ ኣይቀበሎን እየ። ስለዚ እዚ እውን ንሕና ክንቃለሰሉ ኢና ከም ዝበልካዮ ከብዲ ብጣዕሚ እየ ዘምዝግነካ። ነቲ እንታይ ድ ይመስለካ እቲ ርእቶ ሲ ንሕና ርእቶ ንህበ ዘለና ኣፍራሲ ርእቶ ይኮነን ንሕና ሃናፂ ርእቶ ኢና ነቕርብ ዘለና ሓደ ሰብ ርእቶ ክዛረብ ከሎ ንከባላሽ ይኮነን ዝዛረብ ክትርድኡ ዘለኩም ንሃናፂ ርእቶ የድልየና እዩ ግን ርእቶካ ስለተዛረብካ ግን መፍረሲ ኢካልካ ትቁፀርቲ ኮንካ ዲክታቶር ይኹም መስኻትኩም ከማነ ኣይትዛረቡ ኣፍኩም ዕፀቡ ፀላእትና ከይኽሩ ኢልና ይኸርዩ ፍስቲ እንዳህያ ፀላእትና ንስኻ ፀላእትካ ኮ እስኻ ኢኻ ባዕልካ ዕድል ተሂብካዮም እምበር ንዓይ ብሓይሊ ክጎትኑ ይክእሉን እዩ እግዛት ዘለናእወ ግን ኣነ ዘይድግፎም ከዓ ክነግረካ ከብዲ ፅናሕ ኣነ ዘይድግፎ ድማ ሕወሓት ብምሉኡ ሕወሓት ኢሉ
حماق بارت غيرو خمت اخلو انا يقبلون كنغركا كان مجمرت انا حما واحد صبق قالو حماق قالو تحد حماق قالو صبق قالو تردي خان اب كم زين احنا عم بنزلنا قال يوم كنت قال له كومبليتلي حواحد حماق بارت ايلو زقمت يلي قال له سبات يا زبلكا قال اوت قال له قال اوت اجي ما عندك فمني تمنا هكذا ما شعبيه تاول لكم اوكي هو حتى تقف لو نو سيزي تقراي بقى تيفنا يلك نو ايش انا بقول هو حت يدفع لي بالي يلا يلا تقراي هو انت يدل مو سلكي هو حت مالك قال مسرح بوليتيكاي من قساو سرحي فل حاوي شيخت بسم هو حت يشكك لا تتقوموا لموت هي تربيك دي حتى تحت تخيو سمعت تحت ما يترقدش ولدي حتى سواته يكفرسي ولدي حتو سلا لحتت غمالتي نو نو فهم جيكاي انا يفلت انكم خمس بلوغن كما يجيرو دعم مسابك معبل دحر زي حاتيتو دعها ما يجيرو خعبل وما نحو حتى عوي جدن بارتي منقستي سلا لحواوز ردي كدي بارتي هي هو حتى از ازيف ونات مالتي ساوت مالتي اتقال سي كلنا عزب تقرأي ردي كدي نازي زعفسو حتى عمد تبيل ايف هو حتى خوين سلا لتمسرقة ردي كدي تاقوين موسيلتي نه حواحد كتجمجمو يتلقي ها سيخرن بتمالتي نو اوزي اوي بتعم تطعم له يو ذكاي رازي ازمك نقول له يلو انا هو حتى تعبيرهم نتصلو يا بك انا نسخ نقالي وسبتاي مسلكا شوم هو حتى العلكات راين النيجاتيف سلوز وزدو بخمو خنري يبلنان نحنا هو حد اد ودبات زلو خالوت ناي تقرا مسرتيا بزح سرح سريحهم يوم زخون سرح سرحتين كسرح كله سبكا نيجاتيف انا خمسه نيجاتيف علني بوزيتيف علني حجيت بوزيتيف نحي واحد ندال علنا ات نيجاتيف كاخن محايشون كنقيرون ذا امبر كم زي ساتهم مصيوم قالوت نو حوحات وكا بملئتا جيجا ايا كلاتهم انا كادرن حوحات كم زيوم انا يقبلوني من اتو طعيات الله هم غات الله اب كله مالتي جن اي فتصيمكم افكم كفيتكم اي تزاربو جن ازي ديكتاتوريا تبال قال اول حنت ترقم يا بلا دحر ريتا خاي تزارب زبلك كان دحر كوين حدث ناي ديكتاتور ملكتي اذا نحنا بحيلنا نقاومو زلنا مسلو خزارب الله تزاريبو دما تسمعو اب تكبر نخو عند اخ صرا كل كصعار الله نبر سلا انفي انفيس كخيدا يكونن تزاربو اب ترغم قلعن قلع خوينو كماني تسمعو تدامو صنت اخدلي كما يحشكا حجدو مسخ تبلع ولا حجدو نقدم كن وصح حجدو تتصاوت يحشكا اذا كو ذو كل مرجعات مقرب مالتي بخمزي زم ودي سبسي بطعمي ندحر نصانت لميدوسي والله العظيم اتي حيلي ديكتاتور قال ما بطعمي زصلو اي فتوني مخنياتو نفسو بقى كبرتي بقى نصانت لميديو بعلو خمرص لميديو ولا حنقول كاسي لما نمسك تركبو اي جبكانو ناتي حنقول انا ازونو ناتك حنقول اسخه تونو ما حزخه عركها اسب اي كاسبيتخه كونونو اي جبانو انا توسنا نغري انا نعو بحلافنت تسامامي علوخ نبر كبدي حساب انا نسن زسامامعنا كل خلو كن مولو بمولو انا ناي ناي حنقولين كبدي ايبوني وناتو انا ناي بعلي اكسرح زلني انا بعلي اخون نزلني سلاز ازي ازي نحن نفطر زلنا دما كبدي خنغركا كبدي صرم انا حنا نقالس لمنا يا حمزات لي على اللهي نتوجب وانا عنا ود تغاوي ود سينا لنا قدماتنا لي نفطم رومو محرا يقلل بهال ودوات قص حقيفنا نو لبهال قص عصار البهال قص حقيفنا تنكباخينا يا ها خدنا سواتينا وانا عنا ود الحمد لله جدا عالخا هجي دخل سود لعليه من يكقلقلو لعلي زي زبصا لكقلقلو خالق الخالي ودبي اللي صحيح على اللقاء ناي يا اكزاك او قناعي او قناع قليل لقناع تتقون عن لكمي قناع مجر قناع مجر رشا تياكينا ناينا تتقون عن يسمع على الاخ تقينا يا سمع على الاخ ما اتقال الاخ قال قد كاتو نايب للومو اتقال الاخ يا الله انا كود قاعد نقالس لللنا نقالس لللنا منغدي يا بي ال اف قاس وين امرار حد موقف دينا قلنا امرار حد ماي
መልኣክ ይኮነይ ጌጋት ፍፅም ከሎ ተጋጊኻ ጌጋታት ስለ ንነበሩ እዮም እዚ ኩላይ ነቲ ናይ ኢትዮጵያ ፖለቲካ ነቲ ሓቂ ስለለይተረድእዎ ፕሮኣክቲቭ ዝኾነ ዓቕሚ ፖለቲካ ስለለይተጠቐሙ እዮም እዚ ኩላይ ታጣምውፅን እዮም በርግትዩ ትግራይ እሽከዓሰ እዚ ምስ እዚ ኩላይ ሓይሊ ብኣስለለዎ ምዃኑ ኣይፈልጥ እንታይ ይፈልጥ ረዲክሪ ልዕሊ ፖለቲከኛ መን ይከፍልጠኒ ዘለዎ ውሽጣዊ ስራሕቱ ውሽጣዊ ዓቕሙ ፍቑዲ ኣኼባ ምዞም ሓይልታት እዚኦም ሽዱሽተ ዓመት ሙሉ ድሕሪ መለስ ዜናዊ ታይላይ ተዋሃሉ ከምዝመፀንሕን ኣይንፈልጢ ረዲክሪ ብመለስ ግዜ ኮ ይሕመቕ ይፀበብ ኩሉ ሃርሱ ተላዒሉ ናብ ስርሑ ይኸድ ይመፅእ ዓዲ ሰላም ኒሀ ይብል እዚ ኩላይ ፕሮሰስ ድሕሪ መለስ ይመፅን እዮም ድሕሪ መለስ ተዓዩ ኮይኑ ትውድብ ማንም ትግራዋይ ማን ድሓርካ ስማዓ ዶ መለስ እውን ኣነ ከም ዝተረዳእኒ ይቋፃፀር እዩ ነይሩ ማለት ንጌጋ ዝገብር ንፅቡቅ ዝገብር ሲ ይቋፃፀር ስለ ዝነበረ ማለት ከምዚ ምሸለካ እቲ ውድብ እውን ኣያ የድልዮ እዩ መራሒ የድልዮ ኣይዶኖ ድሕሪኡ መራሕቲ ዝነበሩ እንታይ እዮም ኮይኖም ስማዓኒ ኣብ ናይ ሕወሓት ጥራይ ኣይኮነን ንክነግረካ ኣብዚ ንኣብነት ሕጂ ኣብዚ ሶሻል ዲሞክራት ኣብዚ ስዊድን ሎሚ ቅነ ዝገርመካ እቲ ጠቅላይ ሚኒስተር ኣውሪዶሞ እዮም ጠቅላይ ሚኒስተር ዝገበሮ ዘይተሰማምዕሉ ነገራት ነይሮም ምስቶም ካልእ ፓርቲ ተሰማሚዖም ክትወርድ ኣለካ ኢሎሞ ግዴታ ጋና እዩ መዓልቱ ኣይኣኸለን ክትወርድ ኣለካ ኢሎሞ ወሪዱ ክነግረካ ወሪዱ ካልእ ስጋብ ትመረፃ ዝመፅእ ካልእ ከክንድኡ ንግዚኡ ካብቲ ሓደ ፓርቲ ሓላፊ ገይሮምና ንሕና ግን ተቀይሩ ይተቀየረን ኣብ ዝመፅእ ለውጢ ብገዛና ኣብ ሂወትና ወላ ሓንቲ ነገር የለን ወላ ሓንቲ ነገር የለን ላ ባእሲ ላ ጭንቀት ላ ጉያ ላ ህድማ ላ ፍርሒ ወላ ገለ የለን ወላ ተዘይተኸታትልካዮ እንታይ ከም ዝግበር ዘሎ ፍቲ ዓደቲ ፖለቲካ ሲ ትፈልጦ ነገር ንድሕር በቂ ሕጊ ዝመርሐና ኤግዛክት ሕጊ ስለ ዝኾነ ንኩሉ ዘካይደና ትካላት የብልና መንግስቲ በዕሉ ትካላት እተቆፃፀረ ሓይሊ ረዲክሪ ያ ነየሉ ክተውርድ ትኽእል እዩ በቃ ትካላ ወሰራርሓ ደይብሉ ሃገር ሕገ መንግስቲ ንክል ኣመልጡ እዮ ሰራዊት በዕሉ ክጭፍጭፈ ክሪኢ ትካላ ወሰራርሓ ስለ ነበረ ኣምዓረይቲ ተማ ርእኽያ ክነረጋግዕና መፅኢና ኢላ ክሪ ኣውል ተጠቀመቶ ቃላት ኮነ ኢልክትጉልዮ ተለኺ ነዞም ሰባት እዚኦም ሪል ንኮነ ባህርኦም እያ ነጊራትና ረዲክድ እዩ ስለዚ ኣሕናት ዓይና ንብል ዘለና ኮነይ ሓደገይ ነቲ ውድብና ዓብይ ክብሪ ዓብይ ተስፋ ኢና ንገብረሉ ረዲክድ እዩ ጠንካራ ውድብ ክኮኑ ኢና ንደልዮ ጠንካራ ውድብ ክኮን ከሎ ደማይ ጠንካራ ፖለቲካዊ ተሓሳስባ ስብእና ዝተላለሰ ውድብ ንማንም ዘይጉንባሕ ረዲክድ እዩ ንጥቕሚ ትግራይ ንጥቕሚ ዝኾነ እንትን ቀዲሙ ህዝቢ እየ ገለ የላዘለ ብናውዓሊ ህዝቢ ናብ ሓደጋ ክእትውሉ ካብ ሕሉፍ ክምሃር ኣለዎ ሕዚ እውን ትግራይ ሃገር ክትኾን ኣለዋ ኢሉ ህዝቡ ከምህር ክኽእል ኣለዎ ሓላፍነት ኣለዎ እዩ ህዝቡ ብካድረታት ኣኮይሉ ህዝቡ ክነግር እኒሄዎ ከንቅሕ ክኽእል እኒሄዎ ብፅልምተካ እዩ ክሕርምተካ እዩ ኩሎ የውሉ ካብዚ ፀልማት እዚ ብሓይሊ ወፂኢ ህዝቢ ትግራይ እዚኣ የ ድብል ንዲሞክራሲ ንመሰል ኩላትና ክንቃለስ ኒለ ሓረኒና ያቀኒለ ሓራይ ዝሓ ያቀኒለ ያ እንታይ ዩ ይመስለኩም ንዓና ሕወሓት ወላ ወያነ ከምዚ ልካ ኣደ ንኣብነት ደቂ ኣለዋ ይብድልዋ ብዙሕ ነገር ይብልዋ ባዕላ ክትፀርፎም እያ ትፈቱ እምበር ካልእ ሰብ ክፀርፈላ ይትፈቱን እያ ኣነ ወላ ሓሪቀ እንዳሃለኹ ባዕለይ ክፀርፎም ወይ ባዕለይ ሕጂ ኣነ ፀሪፈዮም ሓሪቀ ገለ እንድሕር እንታይ ይብሉ መስለኩም ኣደ ድዓ ክትገብር ከላስ ኣሚን ኣይትበል እዩ ዝብል ምክንያቱ ኣነ ንዕኦም እንዳረገም ክዎም ከለኹ ትምሳይ ዘሎ ኣሚን እተይብሉ ነቲ ሰብ የፀልኦ ከመይ ገይሩ ንዓይ ግደፍዳ ይክብለኒ ዝግባእ እምበር ኣሚን ክብለ ይግብኦን ሕጂ ንሕና ድማ ሕወሓት ንዓና ንትግራይ ዓንዲ ናይቲ ሃገር እንድያ ክተስሒት ክትሰሓሓት ትኽእል እያ ክትብድል ትኽእል እያ ክተጉድል ትኽእል እያ ቅድሚ ሕጂ ከዓ ኣጉዲልና ኢሎም ባዕላቶም ኣነ ይዝከረኒ ምስዩ መስፍን ኮፍ ኢሉ ክዛረብ እንከሎ ከምቲ ኩሉ ግዜ ፖለቲከኛ ኮይኑ ዝዛረቦ ኣይኮነን ኮይኑ ተዛሪቡ ሽዑ ኣይርስዓንን እንታይ ደኣ ኮይኑ ስዩ መስፍ እንዳኣሎም ከምዚ ኢሉ ይዛረብ ኣነ ይተረዳእንን እንተ ኮይኑ ዳ ከምዚ ኢሉ ዝዛረብ ዘሎ ኢለ ሎ ማዓንትስ ናይ ስድራ ቤት ዘረባ እዩ ዝዛረብ ዘሎ ኢለ እታ ናቱ ስፒች ዝገበራ ሰሚዐያ እየ ዝከረኒ እንታይ መስለኩም ንሕና ኮ ቤተ ከም ቤተሰብ ኢና ክንብድል ንኽእልና ደቅኹም ኢና ናበይ ክንከይድ ትዝክርዋ ዶኒ ከም ኢሉ ኣነ ይዝከረኒ ክዛረብ ከሎ ማለት እዩ እንታይ እዩ ዘርእየና በቃ ስሕተት ጌርና ኢሎም መፂኦም ንህዝቢ ትግራይ የቕረ ምስ በልዎ የቕረ ኢልዎም ህዝቢ ትግራይ ተቐቢልዎም ሓቂፍዎም ያው ኣብቲ ሽግር ከማርኢኹም ብሓንሳ ይሕልፈሎ ማለት እዩ እቲ ውድብን
እቲ ህዝብን ማለት እዩ ግን ኣለኹም ሰባት ብጣዕሚ ሕልፊ ንስኻትኩም ወየንቲ ክትኮኑ ትደልዩ ሕልፊ ተጋሩ ክትኮኑ ትደልዩ ሕልፊ ናይ ሕወሓት ትከላኸሉ ትመስሉ ንስኻትኩም ከምዚ ፋናቲክ ዝኾነ ተሓሳስባ ዘለኩም ነታ ውድብ ኣይትጠቕምዋ ነቲ ህዝቢ ትጠቕምዎ ነቲ ሃገር ኣይትጠቕምዎም ኢኹም ቁርብትለይ ነቲ ህዝቢ ኩሉ ግዜ እቲ ህዝቢ ነፃ ተሂብካዮ እዩ ዝዕርፍ ንስኻ ድማ ነፃ ሂብካዮ ሓደ መንግስቲ ንፉዕ ተኮይኑ ነፃ መሃቦ ከምዚ ሕጂ ወላዲ ማለት እዩ ደቁ ነፃነት ተሂብዎም እንታይ ከም ዝገብሩ ዘሎ ክፈልጥ እዩ ተሓቢኡ ብድሕሪ እቲ ወላዲ ዝገብሮ ጌጋ ነገር የለን ምክንያቱ ነፃነት ሂቡካ እዩ መፅኡ ይነግረካ ሎም ዓንቲ ወፅአ ነረ ኣብዚ ከምዚ ገይረ ምስ ዓርከ ረኪበያ ምስ መሓዛይ ረኪበያ ከምዚ ኢልና ተፃዊትና ከምዚ ኢልና ዕልና ከምዚ ገርኩም ኢንትረስቲንግ ከምዚ ኢልካ ትዕልሎም ከለካ ኩሉ ምሽጥሮም መፅኦም ከይተረፈዮም ዝነግሩካ ምክንያቱ ፅቡቅ ሪሌሽን ስለ ዝገበርካ ምስኣቶም ኣለው ድማ ወለዲ ከም ፖሊስ ይሕልዎም ኣበይ ከድካ ኣበይ ወፅኻ ንምንታይ ምስ እከለ ተዛሪብኪ ንምንታይ ከምዚ ጌርካ መን እዮም ሎም ዓንቲ እዚኣቶም እቶም ሓደገኛታት እዮም ብድሕሪት ኮይኖም ዝገብርዎ ወንጀላት እቶም ወለዲ ፅባሕ ንግቦ ብጣዕሚ እዮም ዝስንብዱ ንምንታይ ነፃነት ኣይሃብዎምን ንምንታይ መፅኦም ክዛረቡ ኣብ ገዝኦም ክፍድፍዱ ከውፅኡ ናይ ውሽጦም ከውፅኡ ኣይገበርዎምን ስለዚ እቲ ጉድኣቱ እንታይ እዩ ዝኸውን ዘሎ እቲ ወላዲ ውሉደይ ይጃሃር ወይ ታደ ትጃሃር ኣነ ዳ ጓልይ ዳ ከምዚ ጓል እከለ ዳ ከምዚ እንዳ ትገብር ምስ ከምዚ ዓርኪ እንዳ ትኸይድ ምስ ከምዚ እንዳ ትሰጥ ወጓላ ካብ ማንም ንላዕሊ እያ ክፉ ትሰርሕ ግን ኣይተሪዮን እያ ውሽጢ እያ ትሰርሕ ብድሕሪ እያታ ትሰርሕ ስለዚ ሓደ ኣብ ሓደ ዓዲ ነፃነት ክትህቦን ከለካ ንስኻ ንባዕልካ ከም መንግስቲ ከማን ትዕርፍ ኢኻ ምክንያቱ ነፃነት ተልይዎ እቲ ዝገብሩ ክትፈልጥ ኢኻ ውሽጡ ኣይሓብእልካን እዩ ውሽጡ ክፍኣት ኣይክበልካን እዩ ስለዚ ነፃነት ስለ ዘለዎ መንግስቱ ስለ ዝሰምዖ እቲ ሕብረተሰቡ ስለ ዝቕበሎ እቲ ዘላና ከምዚኣ ከምዚኣ ፀገማላትና ከምዚኣ ግበሩልና ውሽጣ እሲ ከምዚ 27 ዓመት ንዓኹም ሪኢኹሞም እዚኦም ኣምሓሩን ኤርትራውያንን ተኣኪቦም ውሽጢ ዝሰርሕልኩም ዝነበሩ ኣይግበርን ማለት እዩ ሕጂ ንሳቶም ነፃነት ስለ ዘይረኸቡ ድኦም እዚ ካልእ ብዙሕ ሕቶታት ክመፅእ ይኽእል እዩ ናብ ከምኡ ገምጋምቶም ባዕሎም ተንተንቶም ፖለቲከኛታት ገምጊሞሞ እዮም ንሕና ብዓቕምና እቲ ኣነ ከም መምህር ማለት እዩ ሓደ ሕብረተሰብ ዝምነየሉ ከምኡ እዩ ኩሉ ግዜ ንምንታይ ኢና ንሕና ንበልፅ ኮይና ካብ ህዝቢ ኤርትራ ካንኢ ንኣብነት ዝበልፅ ክብለኩም ከለኹ ብካልእ ከይትርድእዎ በቲ ናይ ዲሞክራሲ ጉዳይ ንሕና ንበልፅ ካብኣቶም ንምንታይ ንሕና ሕወሓት ብመጠኑ ወላ እኳ ከምቲ ፐርፌክት ውድብ ዘይኮነትልና ብመጠኑ ግን ህዝቢ ትግራይ 30 ዓመት ነፃነቱ ተኸቢሩሉ ኣብ ገዝኡ ይወፅእ ኣቶ ከም ድላዩ ይሰርሕ ይነግድ ገዛ ይሰርሕ ይመሃር ነይሩ እዩ እስታት ክንድምስሶ ኣይንኽእልን ኢና ብኣንፃሩ ድማ እቲ ህዝቢ ኤርትራ 30 ዓመት ተደቂሱ ንሓደ መንግስቲ ንእስያስ ኣፈወርቂ ነዚ ሕጂ መፂኦም ይቐፅለልና ንሱ ንወያነ የጥፈአልና እምበር ይቐፅለልና ዝብሉ ዘሎ ሹፍ እቲ ሜንታሊቲ ኣፈላለዩ ንሪኢኹም ሞዶኒ ሜንታሊቲ ናይ ብርነት ደስ ዝብሎም ህዝቢ ኣነ ደስ ኣይብለንን ኣነሕና ደስ ኣይብለና ንሕና ኣይንምብርክኽና ንሕና ካብ ቀደምና ኖ ንዲክታቶር ስለዚ ወላ ንህዝቢ ትግራይ እውን እቲ ናሃቱ ውድብ ይፈርሖ እዩ ክነግረኩም ኣነ ከም ናተይ ኣረኣያ እዚ ናተይ ተሕሊል እዩ ወይ ድማ ናተይ ትንተና ከምዚ ግምጋሚ እዩ ኣይብልን ዘለኹ ኣነ ይመስለኒ ኩሉ ግዜ ኣብ ትግራይ ዝመፅእ መራሒ ንትግራይ ብጣዕሚ እዩ ዝፈርሓ ንህዝቢ ትግራይ ብጣዕሚ እዩ ዝፈርሖ ስለዚ ክጨቆኖ ኣለዎ ክፅቕጠ ኣለዎ ንምንታይ ንሱ መታን ከም ድላዩ ክገዝእ ርሒቆም ስለ ዝነበሩ ህዝቢ ትግራይ ብዙሕ ኣይተቃወመን ብዙሕ ደሞንስትሬሽን ኣይወፀን ብዙሕ ገለ ኣይበለን ግን ኣብቲ ዓዲ ኮይኖም ግን ኩሉ ግዜን ዘለኣለም እቶም ኣብ ዓዲ ዝነበሩ እውን ተቃወምቲ ነይሮሞም እዮም ተቃወሚ ክህሉ ከሎ ከዓ ሓደ ናይ ጥዕና መንፈስ እዩ ኣነ ኩሉ ግዜ ተቃወሚት እየ ክነግረኩም ኣብ መስጊድ ከለኹ ተቃወሚት ነይረ ኣብ ቤተሰበይ ተቃወሚት እየ ኣብ ገዛይ ተቃወሚት እየ ንምንታይ እቲ ተቃዋሚት ክብለኩም ተቃዋሚት ምዃን ፈትየ ዘይኮንኩሲ ንምንታይ እቲ ኣብቲ ሕብረተሰበይ ዘሎ ከምቲ ኣነ ዝደልዮን ፅበዮን ስለ ዘይረክብ ይቃወም እየ ኣይክእልን ኣክሰብቲ ክገብር ስቂለ እንዳተበደልኩ ወይ ድማ ስቂለ ሕማቅ እንዳሰማዕኩ ስቂሉ ሰብ እንዳፀረፈኒ ኣይክእለንን በ ኣይክእለንን እዩ ሰሚዕ ክኪዲ ሻላ እንደበልዮ ገለ ይብለኒ ሰብ ኣይክእልን እየ ኣነ ዘይኮነ ሓልፍ ከለኩ ኣነ ዘይኮነ ተሰሚዐ ፍፁም ወላ ምስ ዘይፈልጦ ሰብ ኖ እዚኣ ትኽክል ኣይኮነትን እዚ ንምንታይ ኣነ ዓይ ውሽጢ ኣይክእለንን ልክዕ ሽግር ይፈጥረልካ እዩ ምስ ብዙሕ ግርጭት ይፈጥረልካ እዩ ምስ ብዙሕ ኮንፍሊክት ይፈጥረልካ እዩ ነገረኛ ትበሃል ኢኻ ሽግር ይፈቱ ትበሃል ኢኻ ብዙሕ ነገር ኢኻ ትበሃል ግን ኣነ ብጣዕሚ ውሽጠይ ብጣዕሚ ሙርታሕ ንምንታይ ኣነ ሕማም ሒዘ ዝሓድረሉ የብለይ
ኣይድቅስን ኣነ ዝኾነ ነገር እንዳሕራልያ ማንም ይፈልጠኒ እዩ ኢላ ክትዕረያ ኣለዋታ ነገር እምበር ደቂሰ ኣይሓድርኒ ከይቀየርኩዋ ማለት ክቅይር ኣለኒ ክቅይር ኣለኒ ደቂቅይራ እንድሕር ኮይነ ዘይክእልቲ ኮይነ ሕጂ ድማ ስጋ ብዝቅይራ ይፅዕር ማለት እዩ ሕጂ ሲ እዚ ብጣዕሚ እቲ ሓደ ኣብ ሓደ ሕብረተሰብ መንግስቲ ክህሉ ከሎ ኦፖዚሽን ክህሉ ከሎ ኣብ ሓደ ገዛ ኣቦ ኮይኑ ኣብቲ ገዛ እውን ቆልዑት ይኹኑ ወላ ሰበይቲ ይኹኑ ተቃወም ንክቃወሙ ዕድል ክወሃብ እንከሎ ብጣዕሚ ናይ ጥዕና መንፈስ እዩ ብዙሕ ነገር ንሕና ብሕልፊ ኣብ ኢሮ ኣብ ኣሜሪካ ዘለና ዲሞክራሲ ትፈልጡ ህዝብታት ኣህዛባት ሲ እንህለኹም ኣብ ሶሻል ሜድያ ወፂኹም ሲ ናይ ዲክታቶር ዘረባ ትዛረቡ ናይ ራሲስት ዘረባ ትዛረቡ ናይ ይጥፍኡ ትብሉ ይሙቱ ይፅነቱ ትብሉ በቃ ብጣዕሚ ዝገርመካ እንታይ ዓይነት ሜንታሊቲ ኣለዎም ኮይኖም ይመካ ትብል ኣትሊስት ኣብቲ ሕብረተሰብ ዝዓበካዮ ዝጥቕመጠሉ ዘለካ ሕብረተሰብ ንዕኻ ሰብ ገይሩካ ኣኽቢሩካ ብሃይማኖትካ ኣኽቢሩካ ብመልክዕካ ኣኽቢሩካ ብመንነትካ ኣኽቢሩካ እንዳነበርካ እንዳሃለካ ንስኻ ንካልእ ሕብረተሰብ ይፅነት ኢልካ ይሙቱ እዚኣቶም ይጥፍኡልና ኢልካ ክትምነ ከለካ እንታይ ዓይነት ሓንጎል ከም ዘሎ ኣነ ክርዳእኒ ይክእል ብጣዕሚ እዩ ዝገርመኒ ኣነ ንማንም ብሃይማኖት ይኹን ብዝኾነ ይኹን ክፀንት ዝበሃል ኣይድግፉ ወላ ብኣስላም ይምፃእ ወላ ብክርስትያን ይምፃእ ወላ ብመንግስቲ ይምፃእ ወላ ብገለ ይምፃእ ኣይድግፎን እዩ ዋላ ዝኩሉ ዓዲ እስላም ንካልእ ጭቆና ዝገብሩ ኣነ ኣይድግፎን እየ ክነግረኩም ኣይድግፎ ኣነ ከምሶ ኣይድግፎን ኣነ ኣብ ዓዲ እስላም ተዝህሉ መጀመርታ ንዓይ ማእሰሩኒ ነይሮም ምክንያቱ ኣነ ዘይድግፎ ነገር ብዙሕ ክቃወም ነይረ እየ ብሕልፊ ብጓል ነስተይቲ ምኳንካ ምክንያቱ ብዙሕ ሕግታት ኣሎ ኣነ ክነግረኩም ኣብ ዝሓለፈ ናብ ክንደይ ክልተ ዓመት ገይሩ ድሕጂ ዑምራ ምስከድኩ ቅድሚ ምዕፃዊ ኮሮና ማለት እዩ መካ ማለት መካ መዲና መስጊድ ማለት እዩ ኣብ መዲና እዩ ኮንፍሊክት ዝነበረ ኣብ መስጊድ ክትሰግድ ከድካስ ናይ ገዛ ናይ ረቢ እዩ ኦኬ ሕጂ እንታይ እዩ ብጣዕሚ ሰፊሕ ቦታታት ክንደይ ነገር ኣለዎ ሕጂ ፕሮግራም ስለ ዘይተገበረሉ እዩ እምበር ንኩሉ ኣስተርሕዮ ክሰግደሉ ይኽእል እዩ ግን ሕጂ ኣብቲ ናይ መስጊድ ሳሕን ዝበሃል ወይ ድማ ኣብቲ እንታይ ዝበሃል ጎልጎል ናይቲ መስጊድ ኣብ ደገ ዘሎ ኣብ ዝኾነ እዋን ከድካ ኣቲኻ ረካዓተን ክትሰግድ መስጊድ ክትሰግድ ሲ በቃ ፀሎት ጌርካ ሰጊድካ ክትመፅኢካ እምበር ካልእ ነገር ክትገብር ኣይኮነን ካልእ ሰብ ከዓ ንካልእ ኢንትረስት ክህልዎ ክእል ኣይፈልጥን ዝኾነ ኮይኑ ኣነ ከም ኣነ ይኸይድ ካብ ዝሞኒ ሕጂ ኣብቲ ክንሰግድ ከለና ክንደልን ከለና እቶም ሓለውቲ ወታደራት ይመፁ ማለት እዮም ኣብ ገለ ኮፍትልካ ተሳእ ኣንስቲ ተሳእ ናፍቲ ክዳ ይብና ናፍቲ ንኸይድ ናፍቲ ተሳእ ይብና ናፍቲ ንኸይድ ናፍቲ ተሳእ በቃ ከምዚ ደርሆ እሽ ትብለን ከምኡ ገይሮምና ኦኬ እዚ ናቶም ሕጊ እንድዩ ናቶም ሲስተም እንድዩ ኣነ ግን ብጣዕሚ ኣባሳጭኒ ብጣዕሚ ሕሪቁኒ እንታይ እዩ ንሕና እዚኣሲ መስጊድ ናይ ረቢ ንዓና ንኩላና ሓደ ትብፅሓና ንምንታይ ከምኡ ይገብሩ ኣሎ ወይ ቦታ ይፍለዩልና ኣነ ሽዑ ሕጂ ናብቲ ፖሊስ ከይደ ማለት እዩ ብጣዕሚ ተናዲደ ስማዕ ስከኢለ ዮ እንታይ እዚ ኢለዮ ንሕና ደቂ ኣንስትዮ ምዃንና መፍጣርና ኣፅሊእኹምና ኢለዮ እንታይ ንምንታይ ሕጂ ናፍቲ ወይ ቦታ ክግበሩልና ንሕና ኮ ክንሰግድ ኢና መፅና ረቢና ክንዝክር እዚ ቦታ እዚ ንኩላና ዝብፅሓና እዩ ንምንታይ ከምኡ ትገብሩ ኣለኹም ኢለዮ ንምንታይ ደቂ ኣንስትዮ ስለዝኮና ከምኡ ትገብሩና ንምንታይ ኢለዮ ድሓር እተን ደቂ ኣንስትዮ ከዓ ኩሎም ወላ ሓንቲ ትቃወም የላን ኩልን ዓበይቲ ንስቲ ኣዴታቶም እናሓጎታቶም ዝኾና መሳኪን እግረን ሓፍ ኣቢለን ናብቲ ቦታ ይኸዳ እንደገና ተሳኢብሎን ሓፍ ኣቢለና እዚ ሲስተም ተዝህልዎ ነይሩ ከም ጓል ኣንስተይቲ ትኸብር ተትኸውን ነርካ ከምኡ ዓይነት ስራሕ ክስራሕ ይግባእን መብቲ ናይ ኩላክና ይመስጊድ ኢሎም ቐሚጦሞ ሕጊ ተዝህልዎ ነይሮም ከምኡ ኣይምኾነን ነይሩ ኣነ ግን ኣይጣዓመንን ኣይተሰማምዐንን ኣይፈተኽዎን ስለዚ እዚ እንታይ እዩ ኣነ ኣብዚ ነፃነተይ ስለ ዝለመድኩ ኣብዚ መስጊድ ከፊቶም ከማነ ናይ ዓዲ ዓረብ ሲስተም ገይሮም ክገዝኡና ዝደልዩ ኣብ መሳጊድ ከማ ኣነ ኣይቀበሎምን ነረ ተቃወሚ ኩሉ ግዜ ይቃወመ ነረ ንምንታይ ድሕሪኡ ከምኡ ምስ ኣበየ ንባእ ከይደ ምሳይ መንእሰይ ስዊ ጓል ሶማል ኣብቲ ጉሩብ ምሳና ዝነበረት ጉሩብ እንዲና ከይድና ሶማል ነራ ማለት እዩ ምሳይ ሽዑ መፅ ኣነ በኽየ በቃ ብኽየ ብጣዕሚ በኽየ ሓዚነ ሽዑ ኣነ እስልምና ዝፈጠኩም ይኮነን እንታይ እዮም እዚኣቶም ዝገብሩ ዘለዉ ሕጂ ሲ እስልምና ከምዚ እንዳበልካ ኣብ ፕራክቲክ ከምዚ ክገብሩካ ከለዉ ወላ ነቲ ትብሎ ከማ ሓቅነት ከምዘይብሉ ኮይኑ ኣነ ውሽጢ ትስሚዑኒ በኪያ ሓዚነ ንዓይን ሳሒዛትና ሓቂፋኒ ይርዳእኒ ኣጆ ክገለ መለ ምክንያቱ ኣብዚ ንሕና ሕሪን ኢና ነፃነት ኣለና ብጣዕሚ ነፃነት ኣለና ንሕና ከዓ ነዚ ነፃነት እዚ ከዓ ብጣዕሚ ኢና ነመስግኖም ብጣዕሚ ዕድመን ጥዕና ይሃቦም ረቢ ወስኮም ኢና ንብሎም ከም ነፃነት ጥዑም ነገር የለን ስለዚ እዚ እንታይ እዩ ዘርእየካ እዚ ከምኡ ሲስተም ተዝህልዎም እቲ ቦታ ሰፊሕ እንዳሃለዎ ፕሮግራም ገይሮም ደሓን ኣንስቲ ሰብኡት ኣይተሓዋወሱ ኣይተሓዋወስናን ድማ ተፀጊዕና ኢና
ሰግድነታ ተፀጊዕና ዘለና ክማስ እንደገና ንዓእሲ እሽ ከምዚ ምድር ቤት ተኮስትሮ ከምኡ እዮም ገይሮምና። ስለዚ እዚ ሓደ ካብቲ እስላማዊ ዘይኮነ ብእስልምና ዘይብሎ ቅድሚ ሕጂ ረሱ ስ ሰለም ክሰግድ ከሎ ኣብ መዲና ደቂ ተባዕትዮ ብቅድሚ ደቂ ኣንስትዮ ብድሕሪት ሰግዳ ነረን ኣብ መንጎኦም ከማን ዝክልክሎም ኣይነበር። ግን ድሕሪኡ ዝመፀ ባህሊ ኣረኣያ ኣብ ደቂ ኣንስትዮ ዘሎ ካብቲ ሃይማኖት ብጣዕሚ ዝረሓቀ ብጣዕሚ ዝረሓቀ ክተንብቦ ካልእ ክዝግበር ዘሎ ካልእ ነዚ ክትቃወሞ ኣለካ። ኣነ እንዳተቃወምኮ ይመፅ ምክንያቱ ኣነ ዝደሊ እስልምና ዝብለ እምበር ናይ ማንም ባህሊ ክወስድ ኣይደልን እየ። ናይ ዓረብ ባህሊ ክወስድ ኣይደል። ኣነ ናይ ባዕለይ ባህሪ ኣለኒ፣ ናይ ባዕለይ ባህሊ ኣለኒ፣ ናይ ባዕለይ ልምድ ኣለኒ፣ ናይ ባዕለይ ኩነታት ኣለኒ። ታይ ምሲ ኢሉ ኣነ ናይ ዓረብ ዘምፅዎ ኣለው ገሊኦም ከምህሩካ ከለዉ ወላ እስልምና እቲ እስልምና ወሲዶም ናብ ዓድና ኮፒ ፔስት ዝገብርዎ ልክ እቲ ባህሊ ናይ ስዑድያ እቲ ተሓሳስባ ናይ ስዑድያ እቲ ገለናኡ ኣብ ኮፒ ገብሩ ኣይከውንን። መን ኢሉኩም ከምኡ ግበሩ? መን ኢሉኩም እስልምና ከምኡ ይበለን እዩ? ኩሉ ከከም ኩናቱ ከከም ሸኑኹ ከከም ዓዱ እዩ ዝብል። ኣነ ኣካዳድናይ ናይ ግድን ኣይኮነን ከም ናይ ስዑድያ ክኸውን ኣነ ኣስላሚቲ ክቁፅር ዓባይኣ ናይ ግድን ጥራይ ክኸውን ክገብር ኣለኒ ማለት ኣይኮነን። ሕጂ ብዙሕ ነገራት ኣሎ እዚ ካብቲ ፍልጠት ዝመፀ ዝተመርኮሰ። ስለዚ እዚ ሕጂ ብሃይማኖት ዲክታቶርነት ኣሎ፣ ብፖለቲካ ዲክታቶርነት ኣሎ፣ ብባህሊ ናይ ቤተሰብ ዲክታቶርነት ኣሎ። እንደገና ሓታ ትፀግዲ ነፃ ምስ ወፀካ ከማኒ ብደቂ ኣንስትዮ ዲክታቶርነት ዝመፀካ ኣሎ። ከመይ ይበሉኒ ተን ደቂ ኣንስትዮ ነፃ ዘይኮና ደቂ ኣንስትዮ ነፃነት ዘይፈልጣ ነፃነት ዘይፈትዋ እንድሕርስካ ነፃነት ኮን ካርኤና ከዓ ተን ቀንዲ ፀላእትካ ዝኮና ደቂ ኣንስትዮ እየን። ንምንታይ ንሳተን ክገብርኦ ስለ ዘይክእላ ንዓኻ ከምዚ ካብ ውፅእ ዝበልካ ካብቲ እንታይ ሽሙኤን ዝገብረካ ሕጂ ዝተፈላለየ ነገር ይመፅ እዩ። እዚ ንምንታይ ስለዘይጠዓመቶ ነፃነት ንባዕላ ቀደም ንሕና ስዊድን ክመፃ ከለዋ ንዓና ብጣዕሚ ነፃነት ክደልያልና ከለዋ ይገርመኒ ነይሩ። ንሕና መጀመርታ እንታይ ይመስሎ ነይሩ? እዚኣቶም እኮ ከውፁና ካብዲና ደልዮም እዮም ስለገለመለ እዩ ዝበሃል ነይሩ። መጀመርታ ሓድሽ ኢኻ ኣይትፈልጥን ኢኻ ናቶም ኣተሓሳስባ ኣይትፈልጦን ኢኻ ከመይ ተቆሪፂ ንፈልጦን ኢና ኣጋይሽ ናብ ኩሉ ነገር የፍርሐና እዩ። ኣስላማ ኣይኮኑን ናብቲ ሃይማኖቶም ክእትውና ደልዮም ገለገለ ነይሩ ኩሉ ጥርጣረ እዩ ነይሩ። ድሓር ግን ክትፈልጦም ከለካ ለካ ነፃነት ስለ ዘስተማቕርዎ እዮም፣ ለካ ሰላም ስለ ዘፍቅሩ እዮም። ባእሲ ክርዩ ዘይደልዩ ዓዲ ክተባላሹ ዘይደልዩካ ገለ ነገር ክትሰብር ዘይደልዩካ ስዊድናዊ ማለት ኩሉ ፖሊስ እዩ። ማንም ስዊድናዊ ፖሊስ እዩ። ኣብ ገዝኡ ብፊኒስትራ ኮይኑ ዝረኣየካ ኣብ ታሕቲ ኮንካ ክትነግግ ክትገብር ፖሊስ እዩ። ዓላጡል ቴሌፎን ደው ኢሉ እዩ ዝጠርዐልካ። ንዑ ከምዚ ነገር ይግበር ኣሎ። ንምንታይ ንዓዱ ውሕስነት ዝደሊ ንዓዱ ፍቅሪ ዘለዎ ነፃነት ናይ ዓዱ ክሕለው ዝደሊ ስለዝኮነ ክፉኣት ስለዝኮኑ ይኮኑ። ግን ገሊኡ ሰብ ከምኡ ይመስሎ ክፍኣት ኣይኮኑ። ኣነ ከማ ከምኡ እየ ዝገብር። ኣነ ከምኣቶም ኣብዚ ነዊሕ 35 ዓመት ተቐሚጠ ከም ሓበሻ ጥራይ ኮንኩን ዝሓስብ ልክዕ ከም ስዊድና ኣተሓሳስባ እውን ኣለኒ። ከም እስላም ጥራይ ኮንኩን ዝሓስብ ከም ካልእ ኣተሓሳስባ እውን ይሓስብ እየ። ስለዚ ካብ ኩሉ ሚክስ ስለትኸውን ብዙሕ ነገር ስለትርኢ ንሕና ሕብረተሰባትና ብዙሕ ነገር ክነበርክት ንኽእልና ብሕልፊ ኣብ ኤሮጳ ናብ ኣሜሪካን ዘለና ኣብ ወፃኢ ዘለና ንሕና ንዲክታቶር ደገፍቲ ክንከውን የብልና። ወላ ናኽና ይኹኑ ወላ ናኽና ይኹኑ ናኽና ስለዝኾኑ ዲክታቶር ተኮይኖም ክንድግፎም የብልና። ስለዚ ትግራይ ድማ እቲ ህዝቢ ከምኡ ዓይነት በሊሕ ሰብ ስለዝኾነ ወላ ቶም እሳቶም ብሓደ ኮይኖም ነፃነት ዘምፅዎም ምስቲ ህዝቦ ተረዲኡኩም ኣባህላይ እንታይ ይመስለኩም? እንታይ ከም ዝገብር ስለ ዝፈልጥዎ ንዕኡ ተወሰነ ካፓሲቲ እዮም ሂቦሞ ተወሰነ ኣበኦም ከይዶም ኣለምሊሞም ኣብቲ ክልምልም ዘይግባእ ቦታ ከይዶም ኣብቲ ከምህርዎ ማለት ኣይግባእን ክብለኩም ከለኹ ሲ ናትካ ምስ ገበርካ ኢኻ ናይ እንዳማትካ ክተልምዕ ትኽእል። ትግራይ ዘየልማዕኻያ ህዝቢ ትግራይ ዘየንቀሕኻዮ መለስ እዚ ኩሉ ነዚ ኩሉ ሰብ ከምህር ንተምሃሮ ንሰራሕተኛ ንፖሊስ ንገባር እዚ ኩሉ ግዜኡ ክሕልፎ ኣብ ትግራይ ከይዱ ስጋብ ክንደየናይ ግዜ ይሕልፍ ነይሩ ኣይደኖ ኣይፈልጥን። ብድሎይ ኣይክእልን እየ ይመፅ ይኸይድ ነይሩ ይኸውን ንህዝቢ የንቀሕ ነይሩ ይኸውን ኣይፈልጥን። ንስኻትኩም ትፈልጥዎ ግን ነዚ ኩሉ ዝወፈይሉ ሕብረተሰብ ኢትዮጵያ ሓሙክሽቲ ኢዶም ሓሙክሽቲ እዮም ገይሮም ኣየመስገንዎም የቕንየልና ኣይበልዎም። ሕጂ ከም ህዝቢ ከፅምተካ ክመፅ ከሎ ትበልዖ እክሊሕ ክሕዘልካ ከሎ ኤሌክትሪክ ክሕዘልካ ከሎ ንሕና ዘድልየና ኣብ ሰዓት እዚ ወላ ካብ ዜሮ ተላዒልና ሃገረ ትግራይ ሰሪሕና ንሕና ውሕስነት ንህዝቢ ንመፃኢ ህዝብና ክንፈጥር ክንክእል ኣለና። ምክንያቱ እዞም ህዝቢ እዚኦም ንመፃኢ እውን ኣተሓሳስብኦም ዝቕየሩ ኢልኩም ብዙሕ ኣይትፀበዩ። ምክንያቱ ንሕና ንሳቶም ብዙሕ ኣይንረኸብን ኢና
بسنة لبنا يكون ولا بمعبالنا يتحساسبون نحنا تجارو مستم خالق حبلة سبات أن أي شيء يوم ما لتي يكون كن حجز لكم زلهم كلهم ما شاء الله بزح مهارات اللوم بزح نفعات اللوم زي بالله ما لتي يكون جني فلالي قالوا دفلالي إننا نجرا اللوي هذا إتي من يزبها المحاري زقول صوزنا برا إذا تجار على المحاري ناينس أنا في مثلني أبومبر بتعمي زقول صوزنا برا ببروفيشنال زخون زق قال لسا ناي بهر بهر سب نحنا زفالة لنا أنت خونه مسيز بتجرينا مس يرتراوي تجرينا تزاربين عنديو أبهلو أحسبون يرو عندي زي إذا كلمة أرنت عنديو حج دحرة أرنت كومو دي حسابو كم قيرو أي فلت إن جين مس تجرينا تزاربين كمان بفقرا بمكبارا زي توهاد عند حرة خونك تجرينا سلة تزارب كتوهيد كتنبر مالتها يكون توهيد كتنبر مالتها يكون أنت خبابير كاجنك نبرت خيلها حقن دمبن جير كاجنك نبرت خيلها ناي قدنا يكون كتتش أفالق مخنياتو تفعل عليه السبينا نيرنا بحدا نيرنا تفعل علينا إنا حجي كل التماناتونا تفعل علي عد وسيد كازعبا خيومي قوم مالاتيو سلازي كخبرا اللو وزنا قرزا أنا تقرأ ويتا خوينة كم تقرأ وين تسبب بنازلني مس ما نم ارترا وحاويس كون كتنبروني فقادنيا يكون كون عيد اللي مستي أم حراي لكم بهير بهير سب لكم أقميتكم أنا سلاسة عمد كأني حجزة تفقنا دمما تفقنا استسي أم زلو دمما كنت دقنا ختم السنخة أنا دا سايب لنن فقادنيا يكون كون السخمة أنا أي وسنيني كم هزبقن أنا رؤيتي نقركم ألخو بزي حسب كما رؤيتو زلو خا ناتي سمعيتي زخيت كأخم زلو فلتي بخامي قيركم يكم زي كتقاج كتقاج أوو نايت هزب صبر يخو من نايت زلو قنطاتن أقاج يخو مزني عالم دما سمعنا زلو عالم ملو تحر حجي تقراي مس كلل مس إيتوبيا كلل كتكوينا كتنبر بتعمي زت أرات أريز بلونا زلو ونعود دمسيسكم تأفليكم كم كم زي تزرب دمسيسكم نحنا كلل كنكوينا تلكم بتعمي نهاتكم بوليتيكا ودق بوليتيكا يخو نغركم أي تحزو لي بتعمي زودق بوليتيكا اندحر حسابا لكم كوينو انتخو اندحر ويدما نحنا حجسي ابتوسنا جيزي هاجر كنكوننا ندلي جن بفدرشن مسخهم نتوسنا وان كنت انحنا امو هاجرنا سيقام نلمع تلكم بتعمي نفعت بتعمي نهزب حاليتيكم بتعمي نهزبكم موت زحمة موكم سباتيكم مالاتيكم ازو كل هزبي تأفئو ازو كل من اسي تأفئو ازو كلن ادياتاتنا تدفيرا ازو كلن قلعت ايدو من اقرو من تقريت امجن ندقينا مسكلل إيطوبيا كلل غيركم نعنا ختنبرونا حساب تليكم قد بتعمي زحفري بتعمي زحفري خنياتو نحنا زين خونو لها قرم خنيات يبلنا بقع كئلتها لنا خنكون مسمن تسامعهم كتنبرو كتحتلو كتحبلو لكم كنداي محزنة زخون هاقر اللو كنداي كتحبابر زدلي هاقر اللو إيطوبيا أنا جدا إيطوبيا كون ولا أمريكا فرست زي دلية تا إيطوبيا نحنا هزبنا قوم يزدلي حزية إيطوبيا بخالق نعنا جن نتصل لنا بلوان نحنا حدارنا خم وتصينا ندلي توم خالق أتجن دحنين برو بحد غينو إلكم ده أمريكا أكتر الدقوم زلكم من بري هزبي أمريكا نهزبي سايكولوجي يرد يوم كن وتصينا دم ديمونستريشن تملوسون ده حيلكم من عندنا مس كل مس إيطوبيا هزبي ديمونستريشن كوتسي مثلنا عن زقبله هزبي زلوا أي مثلنا عن زقول زوات زنا برا هزبي هاجر نخو خوني نبقى نايب علنا أوفي كنبل باسبورتنا نعدنا خهلونا تجارو لنا خنتصوع إيطوب أويان لكم كتر صوعنا حج دجنا بتعمي كبيري حساب ولا حز خل تنقتي نحنا إيطوب أخن ملص إيطوب أويان يالنا مش كله تقايمنا دجنا حواتكم لكم كتملسنا أنا من تهمت أور أز خل نحركم مخين تهمت أز خل ندحرنا بكل الكن من لسكو النار انتهي من كل مسوقة النتزخف فلال لنا شم انت ورحي الدم تنبعنا نمنتاي ليه نمنتاي سكن قروني نمنتاي تاي بوين ناتكم ابي احمد امين اللي زين قبولة لأشعود انحر كل حجة عبنا باجتي انك نمونا ندحر كوينا نمنتاي دي نتصنح مسوق تاي دي تصنح لنا نعون مخيرنا كوخ نتصنح نخيل نيرنا مالاتي نوع لنا فنقتنا اين قبولة لنا انبيلنا واتينا اندقنا حجي ملسلنا باجتنا هبنا اللي تركنا هبنا لنا لمنت اندقنا خنكون ازو كلو بحيلنا بقلتصمنا كم استبلو وزول لكم جيرنا انا بتحت ربي حقيزنا ايزي بالكل جيزي جن بيخون بتناتكم جيقنتون تسريحو السراح زي اندقنا كمش انتقمل اندحريت كن ملس تعانت بوليتيكا ازم محجز كان قروني بمنتا اخشرف ازي بوليتيكا زي
እዚ ኩሉ ተሰዲዱ ዘሎ ኣብ ሱዳን እዚ ኩሉ ሃፍታም ዝነበረ ንብረቱ ወሪሮሞ ክንደይ ሆቴል ዝነበሮም እዮም ኣብ ሱዳን ተደርብዮም ዘለዉ። እዚኣቶምስ ተመሊሶም እንደገና ናብ ኢትዮጵያ ኣትዮምስ እንደገና ካብ ዜሮ ጀሚሮም እንደገና ክነብሩ ትደልይዎም ኣሎ? እዞም ኩሎም ተሸጊጦም ሕጂ ኣብ ኣዲስ ኣበባ ዝእሰሩ ዝግፈጡ ዘለዉ እንደገና ድሕሪ 30 ዓመት እንደገና ከምኡ ተመክሮ ክንሕልፍ ማለት ዲና? ኣረ በጃኹም ሕሰብሉ ሕሰብሉ ኣነ ኣይርዳእኒ እዩ ወላሂ ልዓዚም ዘይርዳእኒ ከመይ ዓይነት ናትኩም ፖለቲካ እዩ ድድብሉ ዘለኹም ዕድል ክበኩም። ኣነ ወላሂ ብክያተይ መፂእኒ ክነግረኩም ንብዓተይ መፂእኒ ክነግረኩም እቕስም ብላ ሓዘን ተሰሚዕኒ ውሽጠይ ክነግረኩም ናይ ባ ሓቂ ህዝብና ሃገር ይግብኦ እዩ ዓዲ ይግብኦ እዩ ግደፉ ግደፉ ከይትጣዓሱ ፅባሕ ንግሆ ያ ሃሎ ኦኬ ሰላም መምህር። ስማዕ ኣለኹ? ስማዕ ኣለኻ መምህር ተዛረብ። ሰላም ዓለይኩም ወረሕመትላ ወበረካቱ። ዋዓለይኩም ሰላም። መጀመርያ ሰላምታ ክትም ኡስታዛ ብጣዕሚ ፅቡቅ ዝኾነ መደረ ክገርኪ ትወዲ እውን ቅድም ኢሉ ተዛረቦ ሓቀኛ ዝኾነ ትክክለኛ ዝኾነ ነገራት እዩ። ስለዚ እቲ ኣነ ክብሎ ዝደሊ እውን እንታይ እዩ መስል ዓርሶ ውሳኔ ክልላዊ መንግስትና ዶ ብዛዕለ ዝበሃል ሲ መን ከሪእዎም ነይሮ ህዝቢ ዝበሎም ሰብ ኮ የለን ሕወሓት ብልፅግና ኢላ እውን ኳ ክትቅፅል ትኽእል ነይራ እያ። ድሕሪ ዝኩሉ ዕንወትን ሞትን ዝኩሉ ብርሰትን ውርደትን ግን ንሕና ናብ መሰል ዓርሶ ውሳነ ዶ ናብ ክልላዊ መንግስቲ ዶ ዝበሃል ነገር ኣይልምስና ኣለና። ሕወሓት ኣነ ከም ተጋዳላይ መጠን ማለት እየ ተጋዳላይ ናይ ሕወሓት እየ ነይረ። ኣቦይ እውን ብደርጊ ተረሽኑ ኣቦይ ሕወሓት ተባሂሉስ ብደርጊ ተረሽኑ ማከል ቢያሳይ ተረሽኑ ተጋዳላይ ኮይኑ እውን ተሳቲፈ እየ ኣብቲ ቃልሲ ማለት እዩ። ዓሰርተ ፕሮግራም ሕወሓት ነይረን ፕሮግራም ትልምን ፕሮግራምን ሕወሓት ይብል እተን ትሽዓተ ኣሚንካ ኣለን ተሓንቲ ንድሕር ዚ ኣመንካ ኣላ ወይ ባደ ሰዱካ ወይ ከዓ ሓደ ፀገም ነይሩ ሰብ እንታይ ኣትብል ነራ መሰል ዓርሶ ውሳኔ ናፅነት ህዝቢ ኤርትራ መሰል ዓርሶ ውሳኔ ህዝቢ ኤርትራ ዘይኣምን ወያናይ ኣይኮነን ኣትብል ነራ ቀዳማይ ገይገኡም ማለት እዩ። ንሕና እውን ብዛዕባ ናፅነት ኤርትራ ዳ እሞ ኤርትራን ኣለዎ እምበር ንሕና ዳ እሞ ናፅነት ህዝቢ ትግራይ ኩን ኣወፂና ኣልውሃ ምላሽ መሬትና ኣምሊስና ነፃ ዝኾነት ሃገር ትግራይ ንክንምስርት ኢና ንቃለስ ዘለና ምስ ዝበልና እሞ እዚ ደኣሞ ንስኻትኩም ሕንፍሽፍሽ ክትፈትሉ ኢኹም በፂኹም ተባሂልና ተኣሰርናሉ ግዜ እውን ነይሩ እዩ። እዚ ማንም ተጋዳላይ ዝፈት ማንም ነባር ተጋዳላይ ካሊእ በሉ ሕራይ ናፅነት ህዝቢ ኤርትራስ ንእመነሉ ፅቡቅ መሬትና ኸ ካበይና ብእዩ ኢልና ዝሓትትናሉ ግዜ እዚ ህዝ ላዓል ኣይኮነን ከምዚ ህዚ ዝብልዋ ዘለዉ ኣይ ግዚኡ ዝብልዋ ዘለዉ እዚ ኣማ ህዚ ትላዓል ሕቶ ኣይኮነትን እያ ኣዝብል ፀገማት ተሲ ቀዳማይ ነገር ሕወሓት ክትምስረት ከላ ወይ ከዓ ሕወሓት ክትጣየሽ ከላስ ብመን እያ ትጣይሻ መን እዮም ነይሮም በዓል መን እዮም ነይሮም መራሕታ ድሕሪ ኢልና መብዛሕትኦም ትውልዲ ኤርትራውያን እዮም ወታደራዊ ክፍሊ ኣዛዚ ጠቕላላ ወታደራዊ ክፍሊ ኣዛዚ ናይ ሕወሓት ግደይ ዘራፂን ዶይኮነን ዝነበረ ኤርትራዊ ግደይ ዘራፂን እኮ በዓል ሳሞራ ወ ሚቲ ብሚቲ በዓል ሳሞራ ኩሎም እዞም በዓል ጀነራል ሓየሎም ዝእዝ ዝነበረ ኩ እዩ ወታደራዊ ክፍሊ ኣዛዚ ናይ ሕወሓት ምስ ነይሩ እሞ ሕጂ ሞ ኤርትራውያን እንተኮይኖምሲ ሕጂ እውን ኤርትራውያን እዮም ንሕና ሃገር ክንከውን ዘይደልዩና ማለት እዮም ኣብ ወፍቲ ውሽጢ ኣትዮም ዘለዉ ማለት እዩ በዛ ዓይነት እዚ
هو ناوون دي خمسكي سلت ماري حنات بمسارته شي خاوي موقلو خاوي يمسيو اتراوان بمزحي افت ما خلا كوميتي زنورو بما بمولهم دارقا بمولهم كبير قبيع اتراوان ناي اترا خستاي زلوهم يو هزوون اتا لألاويت لألاونا تزبي اتراسي زعمل الله زلوهم باع ملكعيو مغنياتو سقا زمدنا ويقع قوس لتوردي سنساقا مهم نورا بمسارته حوحات موك أسمالت لك تقراي هزب تقراي محاد ويقع هزب تقراي تقراي زي مخان كومو تاتي من دغوط نور ساتر هزي تزعبي قيقع يمسر سنزي حوحات كتوكس شحقزي ختوكس مراح تحوحات وشحقزي ختوكسو يقبوهم هزوون نهزبي دليتن حسابن كدام وصن تزي كلو خوينهم تمليس كات حاتيب كات شكايو أفتزن برناية تساقمات كن عطينا مال انت عمتو زوالكيا دحر إسر عامت دحر سلاس عامت وون تخون أمحارا يخون أوروما يخون إرتراو يخون بزي قدس تمليس زنهز رخيبنا زلنا مكرا تم نرقو شوف شوفنا أنا رفنا لا يترفني إذا أنا أخي تقوم كين أنت أخي نقبر لن يا زيلي إذي هذي تخايد زلو إذي حالة فقيقاتها تمومة دحان تقام يلا هذي قن مو هزب تقراي من إسي تقراي هزب تقراي تجف كيفو تحاريدو الناس قلنا سوقع بيهرا وقال سنعيلو بيهرا وقال سيزبك زلو يا أنا بحاجة وحد قاسي كون بيهرا وقاسي لا بيهرا وقاسي كل زي ما سكر له كوي كل زي ما سكر له يجي يا زي اخي انت ايا كان حارتن وررتن نسعى وصي وعاسخي من خنبر زقبر عالسي نسعى عاوسي مخلصي وعاد يكون التنوتيات ما نما يكون كل من اسي تقراوي انا او هذه ابي سنح من جرنا ابي سنحا دبرت سيدنا سبي سنحو ارى العام صبو اتزقور وقاسم استزبا وقاسم صبو كل لو من قسنا يملس مثل عصو السنة كبر واجت يمدبر نادو الاتري يا تمسال نادو واي فاي تمسال نادو زي عينة مدرة تصب محتريه نحنا تقارو تصب نزي ايكوننا نتسوينا احواتنا اشحات احواتنا ونتسوي امزلو نزي ايكوننا مثل حرصو سان ايكوننا مولو نمولو نتسنة تزي تقرأي نمر القكات يا ازي كاكونا انتايد عالو تسأقنا نحنا بطلع لا تقارو سنتايو تا ديموكراسي ازي ديموكراسي زوكي عفاي زروايا يا انتايب المسلكي ديموكراسي بمتاي ترقب يتقبر creativity and activity is done by freedom. Yeah, freedom. Creativity and activity is done by freedom. Freedom. That's the only democracy. Yeah, exactly. I don't come here for this. I'm not going to go. كورسش تقرأي تتبه حاجة رسي كورسشنا لوادو يبلان هارلاما لوادو يبلان حق لوادو يبلان هزباو سكريتي لوادو يبلان بمن دقالك مرح يبلان بحادة بار بول كسوان ويقع بحادة زخون القروب زخوة ممرحي مبر بناي هزباو زخونة يا yeah. السو أنا حجري خنا ويا خمد صدلي حجي سي أب ساعة زي أوه أب ساعة زي لما حجي من قست خمس نبر يوم إذا حجي ما تزولو إذا أنت أزب تبع إذا تا جيزيسي بيفور أفتر زبها النجار اللي تردي كات طن موج إنت حروج إنزولو حدا يكون حدا حق خونا يقبعني مهناتو نحن نزي حجي زبك عنا نزي حدش فاسيت ننبره مهناتو خنقرك هزبي أرترا بمول وتدري خنقرك بمولو واتادري واتادري زي كونه يلن ب ب سوازي حلف سب يلن اب 3 عامات كنغرك حزب تيغراي من اسي تيغراي
ولا ايتمهر ولا تيت العلو ختكو سايخيل ولا ننبس نديو نحوات وحسنت كغبرلو زيك على خناتات حليفو اذا نبعلو بطعمي زحفر نغير يخ نغرك منتاي حاده كل الزاكل ناي بعلو وتادرات نيرو منديو افتنا ايتوبيا اتيوم زلوغن نتغراي كم تغراي جن ناي بعلاو ناي وشتي حلوتن حلفتن كلوا زغباي نيرو ايكونون دو حجي جن اب ساعه زي جن كمتي سيم حجي زنبره غير كخت كيد جن قدم موتن دحر موتن زلو حدا خونا يغباني بسرعه بسرعه كل حزبي رويته خبلو زغبا فاسيتي نازلنا حجي حجي كم غير ما بيت زناي نبره ناي كلل زنبره يلوم حزب تغراي بقى سولكا اكسبت غير كايو خيد كبلو انت عينت انت عينت المره راح يخون ويس نسوم دم ايتوبيا ابو ملوخ وحس حكم مرحو وحسابهم اتم قال اوت بارتي اب ايتوبيا زلو خني كيدو صرق بولو زبلو زلو انت خدكم نعرفنا زبلو زلو نعوم كم امك قبرهم بزح نغر الله حجي سي اذا سي حزبي كي حوصلو حزبي كي اتولو تردي خاني نبينم زو سنو خون اي جباني اتليست استفتاء زبهال الله مش هلكا دي انت زبهال ب ب انجليزام تعالي معناته حزبي تحتهم ملس زهب بزعبه زحتو انت يلوكم رئيتون امنت بزعبه خمسه تا يلوكم الكا بحلف ابزقوا انا بز التكنولوجي زي معبلو له ساعات سي باب ديوم بقلنين كله ناي حزب الدمسي انت كم زدلق فلطو زخلو ساعتينا زلنا بمولو دياسبورا زلو يا استاذ ابزي قلت جبرلكي يا ابزي ساعات انت يلو نحكم زي عينت مش ني دبرت ان مراحل تمريح انديو تمريح انديو زي مريح اونديو ستا او ما زي كونا جن اتليست نا حزبي مراح خون زغبو نا حزبي زد سبك غبو انا كم انا زري او منيو حاله صادقاني جنرال صادقان ترديكو كما جمرتو ن حزبي تگراين ن تگراين يلو تماوته قدم حجي كابتي استواراره كابتي بارتي استواراره بايديولوجي نهاتو فليز بلس لزنبره سو كوينو دما مليسون دغنا وصيو بعلو بصعرو هافتيمو صريحو ابكنداي بصيحو اذو كله هافتي اذو كله نبرت انتينو دما ناميدا ابتي صعرفلو ساعات عبد الله هاجر كيدو خنبرو لز اندخاله اب تگراي اتيو اب تحت كوحي كوفيلو تحت امني كوفيلو خزاره بزرعنا يا انا بطعم يزنقو خنغركا طراي شوم يزفلت نيرو بزو حيفلطو نيرو بسالون كنغركا ازي ازي اتوم كم زي اتوم يم تقرقرتي نتغراي تغارو نتغراي مبري انت يلنا زي اون فرقي فرقي وفرق كل جزاني ارترا ز حسبو سبع تايم كغبرنا نعرا سقام معاش يم نعرا خطفونا سقام معاش يم ارتراويان نداوصو حجون حجون تمالي ناي قال اقباي تباهيلو ناي حزب ارترا ناي ارتراويان شوم صريحو كبل كله نمنتاي سخخوم الكي تزاربكي تقاوم اقاومو كما زي قاوم كما زي قاوم بزعبا عدا بزعبا عدا يندي زارب زلو بزعبا حزبين دي زارب زلو ناي عندي زوكلن زلو تغراويت اندي انا ترديتا نمنتي انا قال اقباي معاش نسو ملاك وينو ولا معاش نسو فطارو وينو نمنتي بزعبو كندي زغر مكا غليان ازو كو تغادا لا جكنا جكنا هو جكنا هو جكنا انا معاش جكنا سلازي امن كلي كون جن اتي قال كاب اخو وص زغبو اب ساعه زي فتصوم كاب حدا قال اقبالك وص زي غبو بوليتيكانيا تو وينو انا بوليتيكانيا زي كونكو كماني انتي يبال انتي يبال نفلت كمي غيرو سبز وصيو اب ساعه زي 100 حساب اب غوننا اطاو ايلوم اجخوم زبلو زنبرو اندحالو نزي رب حسب نتمالين انا صرفنا زواردنا زنبرسب نتمالي خصنتلكم يلو تعاطيقو سلاست عمد سرحلنا سب كادرس لزخونه حجي جنزب سلازقبل زلو نعوش ملعلكا يقني لنا خطبل شيم يخ نغرك اي اي جبان استاذ ابزي جبت صغيره انا كم ممرغني انا درك جزيه ما مرنيره درك جزيهون درك تقايم وصيه تغادلايه سيغا فيزون اللهم عليك انتي اغمت كي زله تركلني انا قريب منتا مسلكي بخدامنت انتي ابزلام زلام بسا يا مرب ابي بحمره
ስለምንታይ መንገድ ተከፊቱ ተዓፅ ኢልና ንሕሰብ ያ ሓደ ትግራይ ዓድኹም እያ መሬትኩም እያ ገዛኹም እያ ኢሉ ደብረ ፅዮን ኣዋጅ ክብ ከሎ ብዙሕ ኤርትራዊ ኣት እዩ ብትግራይ እወ ሰለይቲ ሰንሒ እዚኣ ሲስተም እዚኣ ከዓ እቲ ኔትወርክ ከመይ ነይሩ ስለ ናይ ኤርትራ ብቐጥታ ንትግራይ እቲኻ ትግራይ ኣብ ትግራይ ኣትዮም ኣንደር ኮንትሮል ገይሮም እዮም ሓደ ኣብ መቐለ ራእይ መቐለ ንግዲ ፍቓድ ዝነበሩ ናይ ባር ናይ ሆቴል ናይ ሜ ዝኾነ ዓይነገርካብ ዝለዓለ ናይ ዋዕት መራርዓ ኮነክሽን ዝነበሮም ሰባት እዮም እዮም እቲ ክፍሊ ስለላ ቅድሚ ወታደር ኤርትራ ኣትዩ ህዝቢ ትግራይ ቅድሚ ምጭፍጫፉ ስለላ ናይ ኤርትራ ናይ ክልተ ዓመት ውሽጢ ኣብ ውሽጢ ትግራይ እንታይ ይግበረሎ እንታይ ይስራሓሎ ምስ ፅንዑ ምስ ወድኡ ጌም ኦቨር ኢሉ ኣቶ እሳያስ ከዓ ተዛሪቡ ንምንታይ ሕርህዚ ንህዝቢ ትግራይ ዘድልዮ ወታደራዊ መጥቃዕቲ እዩ ስለዚ ቀሊል እዩ ማለት እዩ እሱ ንዓላሙ ሰሪሑ ተሳኪዕሉ ዩ ንዓላሙ ቅድም ዝከኣለ ኣካል መን እዩ በዓልና ወ መን ክዕድሞም ዝከኣለ ነዞም ኣካላት እዚኦም ግን ኣብ ውሽጢ ትግራት እዮም ህዝቢ ትግራይ ንከባሳብሱ ዝዓደሙ ኣካል መን እዩ ኢና ከዓ ክንሓስብ ኣለና ስለዚ ሕዚ እውን እየ ዝብለኩም ዘለኹ ሕዚ እውን እሳያስ ወታደራቱ ማሓወሩ ወታደራዊ ማሓወሩ እዩ ዝውቃዕ ዘሎ እምበር ኣብ ትግራይ ዘሎ ናይ ስለላ ማሓወር ናይ ሻዕብያ ሚቲ ብሚቲ ኣይትፅገፈን ፅናሕ ስምዓኒ ኣነ እንታይ ሓሲበ መስለካ ክዛረበላ እንዳብልክ እተን ሰለይቲ እተን ካሜራ ኣብ ጨጉረን ገይረን ኣብዚ ኩሉ ካፌቴርያ ወላ ገለ ዝሰርሓ ዝነበራ ኣብ ሆቴላት ዝነበራ ካልእ ርክብ እውን ዝነበረ ማለት እዩ ሕጂ እውን ነዞም ኣብ ሜዳ ዝነበሩ ኣትየን በልዉ ተጠንቀቁ ክብሎም እንዳብልክ እየ ከይስኒ ከይገብራልኩም ከይቀትላኹም ሕማቅ ከይገብራኹም ኣብ ሕማቅ ከይትውዕሉ ምክንያቱ ንሳተን ኣለዋ እንተን ደቂ ኣንስትዮ ኣብ ናይ ስለያ ኣብ ናይ ጃሱስነት ኣንኳን ኣብናትኩም ኣብ ናይ ዓለም ውግእ ክፈርስ ዘግበራ ደቂ ኣንስትዮ ደቂ ኣንስትዮ እየን ክንግረኩም ምክንያቱ ብጣዕሚ እዮም ዝጥቀሙለን ሕጂ እውን ከም ዝጥቀሙለን ነቲ ወታደር መፂ ዘሎ ኣብ ሜዳ ዝነበረ ወታደር መፂ ሕጂ ሓቂፈን ኢደንን እግረንን ተቐቢለን ከፊተን ከም ዝቕበሎኦም ኣይትረስዑ እዚ ካልእ ስራሕ ንሳትን ዝፅበይኦ ዘለዋ ብከምዚ መልክዕ ገይረን እውን ንዘደለዮም ክትርዩ ጥብጥብጥብ ኣቢለን ተዘይቀትሎንኦም ክትርኢኹም ሓደ ወይ ክቀትልኦም እየን ወይ ክብርዝኦም እየን ወይ ሓንገሎም ገለ ክገብርኦም እየን ጋና ኣይወፀሎም እዩ ዘሎ እስኻትኩም ግን ኣብቲ ትግራይ ዘለዉ ጋና ብዝጋብ ሕጂ ኤርትራውያን ኣሕዋትና ኤርትራውያን ኣሕዋትና እንዳበልኩም ሓቂፍኩምን ኣለኹም ሕጂ ግን ንሳቶም ከዓ ስርሖም ሕጂ ክጅምር እዩ ጋና እዩ ኣይወድኡን ዘለዉ ምክንያቱ ደቂ ኣንስትዮ ዘስርሕዎንን እቲ ምሽጥራት ክፈልጥዎ ዝኽኣል እውን ብደቂ ኣንስትዮ እዮም ምክንያቱ ደቂ ተባዕትዮ ዘወርቲ ስለ ዝኾኑ ደቂ ኣንስትዮ ከዓ ተቐቢለን ኣብቲ ከምዚ ሕጂ ንሪኦን ዘለና እተን ይቅርታ እዚኣ ባተረ ክትውዲኣ መስለኒ እተን ሓሶትን መላኽዕትን እተን ይቅርታ እተን እንታይ እዩ ዝበሃላ ንብስምዒት ዘተሳሰኣ ንደቂ ተባዕትዮ ንሳተን እየን ተኸቢረን ዘለዋ ሕጂ እውን ተረዲኻኒ ንሳተን እየን ነዘን ሆሆ ክብላ እንታይሽሙ ዘብላ ነተን ክቡራት ደቂ ክቡራት ኢደንን እግረን ተቆረፃ ተደፈራ ዘይተሓሰበለን ነተን ለኻዕኻዕ ኢለን ንህዝቢ ኢንተርተይመንት ዝገብራሎም ነቶም ደቂ ተባዕትዮ ንሳተን እየን ከቢረን ዘለዋ ስለዚ እዚ ከዓ ሓደ ካብቲ ውድቀት ፍሽለት እዩ ክነግረኩም ፍሽለት ውድቀት እዩ እዚ ከምዚ ዓይነት እዚ መሪሕነት ንህዝቢ መራሒ ክኸውን ከማነ ብቕዓት የብሉን ምክንያቱ መን እዩ ኣብ ሓደ ሕብረተሰብ ኣብ ቅድሚት ክኸውን ዝግብኦ መን እዩ ምሁር ተቐመጥካ ኢኻ እምበረይ ሓደ ብዕልግና ዘምህር ሰብ ኣብ ቅድሚት ተጌርካዮ እንታይ ዓይነት ሕብረተሰብ ክትፈጥር ከም ዘለካ ፍሉጥ እዩ መን እዩ ከመይ ገይሩ መሃይም ክመርሐካ ኣብ ሓደ ሕብረተሰብ ጌጋ እዩ ኣይከውንን እዩ እቲ ፍልጠት ዘለዎ ሰብ እዩ ኣብ ቅድሚት ክቕመጥ ዘለዎ ተረድኡ ሕጂ ኣነ ብሓፈሽኡ ናይ ሕብረተሰብ እየ ዛረቡ ዘለኹ ስለዚ ከምዚ ዓይነት ኣረኣያ ዘለዎ መሪሕ እንድሕር ኮይኑ እንታይ ዓይነት መሪሕነት ከም ምዃኑ ክትግምግሞ ትኽእል ኢኻ ኣጠቃልል ሞ ዝሓወይ ንካልእ ካ ዕድል ክንህብ ኣነ ከጠቃልል ዝደሊ ንሕና ከም ተጋሩ መጠን ሕጂ ንሕና ዘድልየና እንኳዕ ብሰላም ኣቶ ኩሎም ንሕና ሞቶም ኣይንምነይልና ሕማኾም ኣይንምነይልና ናትና ዮም ኣካልና እዮም ሰብና እዮም እንኳዕ ብሰላም ኣቶ
እንኳ ከዓ ተዓወቱ ንሕና ዘድልየልና ሕጊ ስርዓትን ኮንስቲትሽን ስለ ዝኾነ እዚ ሕወሓት ወይ ካድር ሕወሓት ዝውስኖ ከይኮነ ብዙሓት ንነፃነት ዝቀመሳ ከም በዓል ውናት ከም በዓል ሳልሳይ ወያነ ከም በዓል ተንካልኦት ውድባት እውን ኣለዋ ከም በዓል ባይቶና ሓቢረን ስለተቃለሳ መግለፂ ክወፅእ ዝግብኦ እዘን ኩሎም ሓለፍቲ ተኣኪቦም ብዛዕባ ህዝቢ ትግራይ ስምዒት ወይ ከዓ መፃዕ ዕድል ዝውስኑ እዚኦም ተኣኪቦም ዳኣ እምበር ደብረ ፅዮን ኣይውስኖ መንጆሪን ኣይትውስኖ ለተማርያም ኣይትውስኖ እዚ እውን ዝብል ሎም ካብ ኩሎም ውድባት ትኽክለኛ ዝኾነ መርገፅቲ ንመፃኢ ወለዶ ዋሒዝ ክኸውን ዝኽእል መርገፂ መግለፂ ክወፅእ ኣሎ እንተዘይኮነ ንሕና ናብ ኣዲስ ኣበባ ንክምለሱ ናብ ንብረቶም ናብቲ ናይ ዒፈርቲ ገንዘብ ንክምለሱ ናፃዕሪ እዚ ንሕና ዓይንክበልና ትዛር በካ እዚ ዝወፀ መግለፂ ክመዚ ፍሩጅ እዩ ዓይንክበለና ካልኣይ እዚ ቅድሚ እዚ ተጋሩ ናፀረፋ ተጋሩ እናዋረዳ ህዝቢ ትግራይ እናዋረዳ ዝነበራ ንዕን እውቅና ባሃብቲ ዝዓበይ ጌጋ እዩ ተጋሩ ኣለዋ ተጋሩ ንፁሓት ተጋሩ ብልብዝ ይገርመካ ስማዕ ንዶ ኣብ በዓል ኣሜሪካ ማዕሮ ሽጉጥ ኣልዒሎም ለን በዓል ማእዛ ግደይ በዓል ማእዛ ግደይ ይብለካ ማዕሮ ሽጉጥ ኣልዒሎም ለን መናእሰይ ደፎ ንሕና ስማዕ ንዶ ያ እንታይ ድ ይመስለካ ንሕና ግዴታና እንድዩ ከም ዝብለካ ዘለኹ ግዴታካ ምስጋና ኣይድልየካን ግን ንሃቱ ንንባዕሉ ዘየመስገነ ተረዲእካ ንባዕሉ ንባዕሉ ዘየኽበረ ንካልእ ዘኸብር እንድሕር ኮይኑ ያ ወይ እቲ ፖለቲካ ዝስራሕ ዘሎ ከምቲ ቅድሚ ሕጂ ዝነበረ እዩ ሕጂ እውን ንሳኸርያ ስለዚ ሲ ኣብ ገዛኻ እስኻ ደቅኻን ቤተሰብካ ንስኻ ተኽቢርካዮም እዩ ካልእ ዘኽብሮም እሞ የቐኒለ ብጣዕሚ እየ ዘምስግነካ ብዙሕ ክንዘራረበሉ ኢና ብዛዕባ ዲሞክራሲ ኣስፊሕና ክንዛረብ ኢና ነቲ ትውልዲ ዘሎ ክነምህር ኢና የቐኒለይ ደዘይብሎ ክህሉ ሲ ክኽእል እዩ ኖርማል እዩ ዝኸዓ እሺ ዝዓበ የቐኒለይ ፀገም የብልናንከምኢና ክንገብር ዘና ኣረ የብልና ንሕና ወሪድና ዝበዝሕ ዕድሜና ከይዲ እዩ ንሕና ንዝመፅእ ክጥዕሙ ዳ ኢና ንሓስብ ዘለና የቕኒለይ ዝሓወ የቕኒለይ እወ ነቲ ዝመፅእ ሕብረተሰብና ነቲ መፅእ ትውልዲ ክንጥቀም ዳኣ እምበር ንሕና ኢንተረስት የብልና ንሕና ወላ ሓንቲ ንጠቕሞ እንታይ እትብል ዘላ እዚኣ ሃሎ ሃሎ ሰላም ከመይ ውዒልኩም ኣስታዝ ሳዕዳ ከመይ ውዒልካ ሰላም ድዩ ብሓንቶ ሓደሓደ ንእሽተ ሬታት ሬይቶ ይ ንመሃብ ነይሩ እሺ ሕፀር ኣቢልካ ፅቡቕ እንታይ ክብል ደልየ መሲልኪ መጀመርያ ኣብ ዝኾነ ይኹን ኣካል ምቁዋም ንልመት እየ ክብል ደልየ ምቁዋም ማለት ሕጂ ንኣብነት ኣነ ንሕወሓት ክቃወም ከለኹ ንሕወሓት ክቃወም ከለኹ ኣንፃር ህዝቢ ትግራይ ስለፍ ሰወይኮ ማለት ይኩ ኮይኑ ሰዶ እዚ መብዛሕቲ ሰብ ንእሽተን ብዙሓት ኣሕዋት ዋላ ኣነ ከምዝርዳእኒ ከምዝርዮ ንሕወሓት ተቃወምካ ማለት ከምዚ ባንዳ ማለት ይገብርዎ ላላላ ኣይኮነን ተቃወሚ ዘይብሉ ሃገርን ፓርትን ውድምን
ክዓበይ ይኽእልን ብጭራሽ ኣበደ ፍፅሞ ኣይኽእልን ኣይዓብ ምክንያቱ ንሱ ይድቅስ እዩ ዘሎ ክትቃወሞ ከለካ ግን ኣይትደቅስ ተባራበር ስራሕ ኢኻ ትብሎ ዘለካ ፅናሕ ብሕጂ ብከመይ ክነቕምጥ ኣመስለካ ርኢኻ ኣብዞም ምዕብላት ዓድታት ብዙሓት ፓርቲታት ኣለዉ ከም ትፈልጦ ማለት እዩ ሕጂ ኩሎም እንዲኦም ዝሰርሑ ህዝቢ እዩ ዝመርፆም ህዝቢ ይመርፅ እቲ ፓርቲ ምስ መረፀ ኣርባዕተ ዓመት ድዩ ተዋሂብዎ እቲ ኣርባዕተ ዓመት ተሓደ ተቃወማይ ኮይኑ ከምዚ ኢሉ እዩ ዝጥምቶ እንታይ ሰሪሑ እንታይ ገይሩ ኣብቲ ኣርባዕተ ዓመት ከማ ኮፋ ይብልን እዩ እንዳተቃወሙ ስርሑ እዚ ጌጋ ይገብሩ ኣለዉ እዚ ከምዚ ይገብሩ ኣለዉ ምክንያቱ ኣሎ ሕግታት ኣብቲ ናይ ዲሞክራሲ ኣብቲ ፓርላማታት ኩሉ ግዜ ተቃውሞኦም እቲ ናይ ፖለቲካ ስርሖም ስጠጠው ዝብል ኣይኮነን ወላ ናይ ዓድና እውን ከምኡ ኣብ ፓርላማ ገይሮም እንዲኦም ጠፊእኩም ማለት ኣይኮነን ሕጂ እንታይ እትጠቕሙ መስለካ ከምዝበልካዮ እንድሕር ተቃወማ እንድሕር ንብል ወላ ፀላኢ እተልዩካ ከማነይ ፀላኢ እንድሕር ልዩካ ኩሉ ግዜ ንፉዕ ክትከውን ከይትሕጉሶ ነቲ ፀላኢ ብትበለፀ ኢኻ ትገብር ንምንታይ ኣብ ሕማቅ ክትርከብ ስለዘይትረክእ ስለዘይደሊ እቲ ኦፖዚሽን ድማ ፀላኢኻ ዘይኮነሲ ንሃገሩ ፈታውሱ ግን ንዓኻ ብሚክሮስኮፕ ገይሩ ዝርአካ እቲ ካልእ ሰብ ከም ኖርማል ክርእካ ከሎ ንዓኻ ግን ኣፀቢቁ ኣፋጢጡ ዝርአካ እንታይ ይገብር ኣሎ እንታይ ተዛሪቡ ምስ መን ኮነክሽን ገይሩ እንታይ ገይሩ ንዓዲ ሓደጋ ዶ ይሰርሕ ኣሎ ወላ ይጠቅም ኣሎ ዝብል ስለዝኾነ ጠቕሚ ኣለዎ ዓብ ጠቕሚ ኣለዎ ክነግረካ ኣነ ፅቡቅ ገይረ ክርግፀላ ደለየ ብሱ ምቅዋም ማለት ኣካል ዕብት እዩ በቂ ኣይ ክንርድኦ ዘለ ምቅዋም ማለት ኣካል ዕብት እዩ ኣነ ዝቃወሞ ኣነ ንኣብነት ሕወሓት ዝቃወም ከለኹ ብቶምም ሕወሓት ዝሰርሑ ዘለዉ ሰባት ኣሕሊፈ ንፀላኢ የቦም ኣለኹ ማለት ይኹም ቦም ይኮን ቦም ተዝኸውን ነይሩማ ኣብዚ ዕ ሰዓት ኣሕሊፉ ህዝቢ ትግራይ ኣሕሊፎ ይሃቦም መጀመርያ ኣብ ኣዲስ ኣበባ ክመፅኦ ኣለዉ ተቐቢልዎም ይቅርታ ሓቲቶሞ እሰየ ፅቡቅ ኮይኑ እዚ እውን እስካዕ ዝውግእ ዝነበረ ሰዓት እውን ኣይሸለዎምን ደቀይ ላሓቂፉ እስካዕ ዝዓጉም ስለዚ እንታይ ክብል ዘል ሓደሓደ ሕዋትሓሳብ ዝመፅእ ኣሎ ብዚ ፅሑፍ ርኢካ ግዜ ይኮነን ሕጂ ከምዚ ክትዛረብ ይብል ኣሎ ሓውና ኣዝመራ ሓፍትና ኣዝመራ እያ እዚ ሓደ ካብቲ ሽግር ሲ ግዜ ይኮነን እንድዒናናሸፈና እተዘይከድና ማእሲና ዳ ክንዘራረ ኣሞ ፀገም ኣብ ልዕሊ ፀገም ፀገም ኣብ ልዕሊ ፀገም ኣብ ርእሲ ህዝብና ሸሸ ምስ ወለድ ኣሞ ማእሲ ዳ ክፍታሕ ማእሲ ዳ ክፍታሕ ብመሰረት ኣነ ብትክክለኛ ሴሬት ፀባሓቂ ክነግረኪ ሓደ ህዝቢ ኣነ ኖርማል በቃ ካብቲ ዝዓበ ሉ ካብቲ ዝዓበ ኩሉ ከባቢ ክጅመር ከሎ ሕወሓት ህዝቢ ኣነ ሕወሓት ክብል ከለኹ ሕወሓት ይፀልኦም እየ ወይ ከዓነ ገለ ማለት ኣይኩም ኩም ከይትርድዎ ግን ክንቃወም ኣለና ብስሩ ምቅዋም ንፍቶ ምቅዋም ማለት ባንዳነት ኣይኮነን ወይ ከዓነ ምቅዋም ማለት ኣንፃር ህዝቢ ስለፍ ኣለካ ላዕ ማለት ኣይኮነ በቃ ኣነ ክቃወም ከለኹ እንታይ እየ ዝብል ዘለኹ እዚ መንግስቲ ኣይትደቅስ ህዝቢ መሪፅካ እዩ ብህዝቢ ዝተዋሃበካ ሓላፍነት ስርሐሉ ንህዝቢ ኣገልግል እዚ እየ ዝብል ዘለኹ እዚ ማለት ከዓ ባንዳነት ኣይኮነን ብጭራሽ በቃ እዚ ማለት ናይ ሓደ ወይ ከዓ ስማዕንዶ ከምኡ ንድሕር ኮይኑ እኮ ሕጂ ህዝቢ ትግራይ ብምሉእ ባንዳ ኮይኑ ማለት እዩ ምክንያቱ ንሕና ንኢትዮጵያ ብምሉእ ወፂና ንኣብይ ኣሕመድ ተቃወምና ኢና ስለዚ ባንዳታት ኢና ማለት እዩ በዛ ዓይነት እዚ ተረዲኻኒ ድማ ሕወሓት ኣብ ልዕሊ ሕወሓት ንዝመፅእ ጥቃዓት ህዝቢ ትግራይ ብምሉእ ተኸላኪልዎ ተቃዋሚ ይኹን ደጋፊ ይኹን ኩሉ ካድረ ዝነበረ ንሕና ካድረ ዘይኮንና ሓንቲ ኣብ ውድብ ዘይነበርና ንፈልጦ ምንም ዘይብልና ኩሉ ሰብ ንዓደ ኢሉ ተሲኡ ኣብ ጎኖም ኮይኑ ተቃሊሱ ማለት እዩ ንምንታይ ንዓድና መንነትና ስለ ዝኾነ ሕጂ ኣይንደልን ኢሳያስ ክፈርዶም ኣይክእልን ኢልና ኢሳያስ ክፈርዶም ኣይክእል ኣብይ ኣሕመድ ክፈርዶም ኣይክእል ምክንያቱ እሳቶም ዝሓሹ ስለዘይኮኑ ኢልና ተቃተኸላኺልና ኣሎ እስቲ ሕጂ እዚ ናይ ዓብይ ፅንዓት ትክክለኛ ኣነ እዚ ዘለኹም መጀመርያ ብጣዕሚ ፅቡቅ ፃድቃ ንውሰዶ ዓብይ ስንኪ ዓብይ ትምህርታዊ እዩ ምክንያቱ እንድሕር ኣነ ንሕወሓት ተቃዊመ ባንዳ ትብለኒ ኮይንከዓ ጀነራል ፃድቃን እውን ባንዳ እዩ ማለት እዩ ትማሌ ተቃዊሙ ነይሩ ግን ኣብቲ ሃገራውነት ሽግር ከዓ መፅኣት እዩ ተቃሊሱ ብጣዕሚ ሰለስተ ከባብታት ይመስለኒ ምስ መለስ ዓብይ ዝኾነ
ዲፈረንስ ሓሳብ እዩ በዚ ተፈላለዮም እዚ ሰብዚ እንበዓል ስየ ንዝክርና ተፈላለዮም ካብቲ ፓርቲ ተባሪሮም ብዙሕ ምንግልታዕ ብዙሕ እስር ቤት መፅሕዎም ዝብ ሰባት እዮም ወላስየ ብራስ ትሪኦ ዘለካ ምስ ህዝቡሎ ምስ ዓድሎ ስለዚ ከምኡ ይኸውን ዘለዎ ተረዲእካ እሳቶም ናይ ሃገር ፍቕሪ ከም ዘለዎም ዘርእየካ ኣብቲ ሽግር ወላ ፀገም ወሪድዎም ኣነ ኣለው ሰባት ከማ ቅድሚ ሕጂ ብዓብዪ ደረጃ ወላ ተዘይኮነ በቲ ናይ ርእቶ ፍልሊ ዝነበሮም ፀገማት ወሪድዎም ግን ኣብዛ ሰዓት እዚኣ ግን ንምንታይ ከምኡ ጌራትና ፀገም ይኹን ህዝብና ኣይበሉን ምስ ህዝቦም ምስ ዓዶም ኮይኖም እዚ ድማ ክኸውን ዝግብኦ ኣብቲ ፍልልያትካ ክትሪኦሉ ዘይግባእካ ኩነታት ፍልያትካ ገዲፍካ ትሓብር ኣብቲ ዝበፃሕካሉ ፅቡቅ ከኣኒ ሕጂ ድማ ንምንታይ እዩ ዘዛርበና ዘሎ ምክንያቱ ንሕና ሃገር ክንከውንና ንደሊ ዘለና ውድብ ትግራይ እንታይ እዩ ዝደሊ ዘሎ ኣይፈለጥና ስለዚ ከፍልጡና ድማ ኣለዎም ግዴታ እዩ ግዚኡ ኮ የቀኒየለይ ሓራይ ዛዕበ የቀኒየለይ ቀፅል ብስሩ ዓይዙ በጃና በ ኣነሲ ዝኾነ ይኹን ሰብ ንሕወሓት ክቃወም ከሎ ሕወሓት ስራሕ ኣይኮነን ብዝኾነ ይኹን ፖለቲካዊ ፓርቲ ክቃወም ከሎ እዚ ሰብዚ ንምንታይ እዩ ዝቃወም ዘሎ እንታይ ስለዝኾነ እዩ ንረብሓ ህዝቢ ስለዝነወድ እዩ ወይ ስቕሉ እዩ ኢልና ንገር ምቋም ማለት ብስሩ ሓደ ኣካል ተቃወማ ግን ይፈላለዩ ተቃወማ ግን ክትቃወም ከለካ ንዓዲ ንክትሃንፅ እምበር ንዓዲ ክተፍርስ ኣይኮነን ንውድብ ክትሃንፅ እምበር ንውድብ ክተፍርስ ኣይኮነን እዚ ትፍልል ዘለዎ እንታይ ዓይነት እንታይ እዩ ዝብሎ ብስዊድ ምስተከ ብእንግሊዝ ከማ እንታይ እዩ ዝብል ነቐድ በና እዩ ዝበሃል ንኣብነት ሃናፂ ዝኾነ ክሪቲክ መሰረቱ እንታይ እየ ዘለኩ ሕጂ ኣነ ምቅዋም ማለት ኣንፃር ዕቤት ይ ሓደ ኣካል ዕቤት ይክብል ከለኹ ምቅዋም ማለት ብሰላማዊ መንገዲ ብቢሮ ብስርዓት ብሓሳብ ክኸውን ኣለዎ እምበር ኮንስትራክቲቭ ዝኾነ ሃናፂ ዝኾነ ርእቶ ማለት እዩ ኮንስትራክቲቭ ማለት ያ ተርዲኢካኒ ይቀኒለይ ማለት እቲ ርእቱኡ ሲ እዚኦም ከምዚኦም ስእልካ ፀለመ ዘይኮነ ምፅላም ኣይኮነ ፀለመ እዚ ኣይሓንፅ ናብ ምንታይ ክሓልፍ መሲልኪ ብስሩ ሓንሳብ ክምለእልካ ኣለው ዝሰማዕኽዎም ሰባት ናይ ሕወሓት ጥራይ ፀለመ ዝዛረቡ ተረዲኻኒ ሓደ ካብኣቶም እዚኦም ኤርትራውያን ንኣብነት ወያነ ከምዚ ገይራ ወያነ ከምዚ ፈጢራ ወያነ እዚ ፈጢራ እቶም ተቃወምቲ ሲ ጥራይ ነጋቲቭ እቲ ኩሉ ፅቡቅ ዝገበረትሎም ከየላዓሉ ክዛረቡ ከሉ እዚኣቶም ሃነፅቲ ይኮኑ እዚኦም መፍረስቲ እዮም ግዜ ከይበርዕልክ ምበር ስለ ኤርትራውያን ኣነ ኤርትራ ይፈልጦ እየ ዝነበሩ ንንእሽተ ንዝተወሰነ ኩነታት ኤርትራ ይፈልጦ እየ ክነግረኪ ናብኦም ክንኣቱ ኢለዘይ ኮንኩስ ድሓኒ ትረፈና ለማዓንቲ መይቀኒየለይ ኣባና ህግነት ወይ ከዓ ናይ ኤርትራዊ ፀላኢ ከዓ እዩ ተባሂልና ምስሊ ሓሳብ ይኹን ብዝኾነ ይኹን ኣይሰምዕን የለን ኣብ ትግራይ የለን ማለት እዩ ኣብ ኤርትራ ግን ነግረክ ሕድሕድ ወያነ ፀላኢ ከዓ እናተባሃለ እዩ ዝዓቢ ግን ክነግረኪ ትማል እኮ ትማሊ መለስ ዜናዊ ንኤርትራውያን ዝሰርሐሎም ንተጋር ወይ ሰርሐን ክነግረኪ ዓብይ ሮል ተፃዊትሎም እቲ ሕጂ እውን ብድሕሪትብቕድሚትን ብድሕሪትን ብክልቲኡ ሳይድ ንተጋሩ ዘጨፍጭፈና ዘሎ ሓደ ምክንያት እውን እዚ እዩ ክነግረኪ ዝኮረ ኮይኑ የቀኒየለይ ንሃቶም ብዙሕ እንዲና ተዛሪብና ካልኦትካ ዕድል ክህብ ሞ የቀኒየለይ ዲጂታል ወያነ ንሃቶም ነዊሕ ሰፊሕ ክንዛንድዒ መፅሕፍቲ ክንፅሕፈሉ ኢና ክማን ዘድልየና ክነግረክ ወላ ፅሒፍና ክስነድ ኣለዎ እሺ የቀኒየለይ ኣነ ተስፋ ይገብር ከምዋ እዚ ናይ ዝሓለፈ ሽግር መቸም መፅሕፍቲ ክፅሓፍ ኣለዎ ምክንያቱ ኩሉ ግዜ ታሪክና ከይተፃሓፈ ከይተሰነደ ብካልኦት እንዳተነገርና እንዳሓለፈ ታሪክ እንዳተዛብዐ ስለ ዝኾነ ክቡር ሓወይ ኣዝመራ ኣይትፍርሑ ንምንታይ ኹም ትፈርሑ ከምዚ ካልኦት ሸርሕታት ስለ ዝገብሩ ዘለውስ ከምዚ ተዛሪብና ኢሎም ሲ ሸርሒ ዝገብሩ ዳ ሸርሒ ክገብሩ እዮም ግን ኣይርክቡልናን እዮም ምንም ክገብሩ ኣይክእሉን እዮም ስለዚ ኣጀኹም ኣይትፍርሑ ንክትዘራረብ ፍርሒ ኣየድልን እዩ ማይ ከምውል ደውልለይ እንደሞ ኣይመፀንን እኳ ይፍትነልክ ኣለኹ ኣይረኸብክዎን ማይ ከማውል
اسكي خدري لك ترخيبك ماي انت ايش تفرح لنا انا مزرابسي عندي حتى زاري بنا انا ابكن حبر نخيل حسبنا تتقليصو ماي ك تايز بشمكم ما تصازو هنا هاجر تقراي اوا ماي ابي لخي كبر حوي ولا خبر تحفتي غير اخبك كنزل لخوا اسكي بتي وش تبت هلو تخوني فرنس لزي كنا اي مسألين زلو ناتكي اسكي ابستليو ماي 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 يلن ماي يلن دول اللي يدوني بعلاق اسكي دول اللي يفتن ولا بوش تدويل كلي كما تأنس لزخوني ابسكن حديهم تدول لهم كدول لك بسرات بسر الناس كيف السرات تبقى اسمعنا هاي تقبل انزل لخاب السرات اوكي اذا فهمانيا بس كيف نتوقف ده حدا حدا إذا حدش تولد تقراوي أنا نعوق سمع دسم بلننا أوكي ما يمتي هلا خذوا له هلو هلو سلام سلام كم يبعلكي أوه زارة بحسابك قلتي إيش أدن أنا قط وجدت لايك كم يجرك خمسة سلسلة لذي فبيت ما نتولد كنيرة فلايك ما لحساب نيرنا لما أتكون صراحة النور بعريك مع أخوات الشيء ام اخت زارب تدلي خي اخت زارب تخلي اخي وان نايت مال اخت زارب كان دلاي كي اندي حر اقداس يخوينو نعاخي تزاربي نحنا كال انا تبندينا لما عن تدعيلنا قن ابشري الناس كلنا بس نايت مال زنبرة بتعمينا حريرنا بزا حلفة نفس زا حلفة كلنا قرد حزينا نابكت اخواني بلوم كل سرارة حنا نهز بريتو بتعمي كل هزبي تغطي بكا نقرأت زي المثل بتعمي هزب كله تغطي زي بحال من قدي زي أتم المرة رح نحنا نشتن كنا عبنا كله تاريخنا سمعنا عين عبينا زي اللي نقر نعتنا جمال وقطانيهم تزور لكم دقنا خبلو نعتم ناس سمعنا تاني حجيخة انت هزب زنق حقا من دقنا نتي كمزي خون خنديل كان نبل نتهم قتلتنا نتهم حرتنا فمن دقنا إذن إذني إذن إذني إنا تبه عليها فمن دقنا نبتحت نبنا زي نوت أنا قرنا تبنا إحنا نوت زي نخل بودع فينا تبودينا تندي دم كفيدنا لعلم أن نمحواتنا نفوت وصدرا بيتنا قفي سيئنا عدو تقرأي دم يتنبع زلاز كأحج زي آتهم نحنا نتمنى قصتهم موجودنا ناتأخنا وطلهم بعيدا للنومبر نزبة قراي كنزق فوت هوي خودن زبر هو بخالي اتقالي ما نمنا ما نمك عن روح ونتقمك بذنبر ما نمنا ما نمفتي خودن كنزبة قراي عينا وعندهم سوازي أخو سمعنا اللغي؟ يا سمعك اللغة تزاري إنا كم زوم كم تارا وقن نحادة سبال عيلكا وقاد أبو وقن إيل تراونا كيب بحال فتوت تقار غيب بحال إذا سب زين خندي سب تخاد عدد تزلو وقتهم صار سب نحن تقول نسيت العيلو خزارة وكلوغن تعمي سب حري وقبكا نقرأك زي كل تعمي لب سب زينك قلاتي تزاريبو ما نم بما نم توكل زي كلي خندي جو قانو اللونا زي تنكتر انتسرحا خندي جو قانو اللونا نعاتو مسكخا قحر بخلي خندي بسرويت اللونا حواتنا بزي وات يوم تزارو وخندي لعل تحت النيلوم خندي نقرأت تعانو قفع الرية بير مبري رامز بحر دينا قرات مالك فعل زي اتم زي تلعلونا حدا ترى سب اعلام وزبل نهزب دو زبل سب اي بغدا ماي تاسيرهم مستوى هلا تزبات تقتيلهم مستوى هلا تتقتيلكم دا تقتلوا هاي كم مخن لكم كي نادامو ناتوا هلا تزبات لازم وتحميم واتزارب نيرا yeah. زبلا هنا قل بعل ما ميتي زموت نيرو yeah. هاتنا جينا زبل تزبي حدا تنزا سبزيا
ታዲያ ንሕና ሓለፋ ናይ እግዚኣብሄር ስራሓት ናይ እግዚኣብሄር ስለ ዘለና እምበር ዝገብርዎ ዘለዉ ግብሪ ግብሪ ይኮነ ሰዋቶም ሓቂፍና ትምትን ክኹም ኣይከኣልና ንሕና ክንሰዲድና ይተስአለ እናቶም ግን ናታ ህዝቢ ስለዝኾነ ኣብዚ ሕጂ ግዜ ንኣቶም ክትብል ኣብ መዓልቲ ክልተ ግዜ ክኣትወሉላ ይፈሎ ኣሕዋታ ይቅተሉ ኣለዉ ስለ ዝበሃል ዘሎ ስለዚ ዝገርመኪ ንሱ ጥራይ ዘይኮነ ርኢክዶ ንሕና ወላ ንዓቶም ወላ ንዓተ ነቐፍና ከማነይ ሽዑ 100,000 ንሳቶም ኣብቲ ናይ ትግራዋይ ኣንፃር እንዲኦም ዝሓብሩ ንዓነትን ፃነቲ ትግራዋይ ከጥቅዑ እንዲኦም ዝሓብሩ ብዙሓት ተስኦም ዝገርመኪ ንሳ ፍቅሪ ጌራ ሸኒፋ እንታይ ዶም እንታይ ዶ ካልእ ግዜ እኳ ካልእ ክብልዎ እዮም ፀንሑ ሓሰውቲ ንሕና ማንም ንዓና ፍቅሪ ኣይምህረናን እዩ ንህዝቢ ትግራይ ፍቅሪ ዘምህር ሰብ የለን እዩ ክነግረኩም ግን ትማሊ ትማሊ ጋና ህዝብና ደሙ ዘይደረቀ ኣዴታትና ዓይነን ንባዕተን ዘየበላ መፂኻ ከምዚ ግን እንታይ ድ መስለኪ በቃ ሎሚ ኣብዚ ሰዓት እዚ ሓሳዊ ከምቲ ሳቶም ብመብዛሕቶም ኮፍ ኢሎም ንካልእ ስምዒቶም ከርክኡ ኢሉ ኢሎም ዝከታተሉ እሳቶም እዮም ክዚኦም ጀላግድ ሰብኡት ዘይኮኑ ተረዲእኪ ንሳቶም እዮም ከምኡ ዝገብሩ ዘለዎ ጀላግድ እዩ ኣነ ዝብሎም ኩሉ እየ ዝከታተሉ ካብ ዝገርመኩ ኩሎም ንዕላሞም ኩሉ ሕይ እንታይ ይብሉና ኣለዉ እዚ መንግስትና ዘይተዘይንዓቶም ክነውግደሎም ፈሪሖም እያ ዝውመቱ ንዓቶም ደም ከይኸፍሉ ዝተሰደዱስ እዚ መንግስቲ እዚ እንተዘይወጊድኩምዎ ተመሊስኩም ናብ ጭድቃኹም ተመሊስኩም ናብ ኩናት እዩ ንሕና እንድሕርያ ሃገርና እንድሕርና ፃንተ ገርና ንሕና ማንም ዘይደፍራይ ቅድሚ ሕይ መንግስቲ እዚ ንኤ በዝረሳሕ መንግስቲ ኢና ንሕና ደፊርና እምበር ትግራዋይ ማንም ደፊርዎ ይፈልጥ ስለዚ ንሕና ንዓቶም ንመንግስቶም ነውግደሎም ምክንያት የብልና መፂእና ዳ እምበር ይመፀና ይብል ስለዚ መንግስቲ እንተልይዎም ባዕሎም የውርድዎ እንተዚ መንግስቲ ንሕና ግን ብዘ ናይ ሓለፈ ነገር ቀንዲ ዘሎ ባህና ህወሓት በዲልና ናበሉ 27 ዓመት ህወሓት በዲልና ይብልሉ ህወሓት ንዓና ጥራይ ይበዲሉ ንህዝቢ ትግራይ ይበዲሉ በደሎም ግን ኣብ ውሽጥና ንዖም ኣይበደሎምን ንዖም ስ ክንደይ ኣጥዕምሎም ከማን ክነግረኪ ዘይገልዓለም እይ ኩሉ ካብ ህፃን ካብ ንእሽተይ ዘሎ ህዝብና ክነውቁሖ ይግባእ ለይትን ቀትርን ኢልና ንሕና እንታይ ንገብር ኣለና እቲ ህዝብና ብሙሉእ ገጠር ዘሎ ኣደ ስውዓት ካብ ሎሚ ደቃ ናብ ኩናት ንኸይትኣቱ ተመሊሳ ዘየለ ናብ ጭቃ ተመሊስካ ንሓፂብካ ስምዑንዶ ክነግረኪ ኣደ ትግራይ 6 ቆልዑት ዝሃበት ደቂ ኣብ ሸራሮ ብዚንጎ ማይ እንዳፈሰሰ እንዳነበረት ከላኮ ዓዲ ሃገር ኣብ ዓዲ ሽዋኮ ክንደይ መላይን ሓቂፈን ይኸዳ ነረን ብሰበብ ተረዲእክኒ ስለዚ እዚ እዩ ሕጂ እንደገና ንሱ ክድገም እንድሕር ኮይኑ ንህዝቢ ትግራይ እንደገና እዚ ኩሉ ብዛዓዘቕ ተኣትይዎ እንደገና ኣትሊስት ሃገርካ ኣብ ሒስካ ዝበሃል ዘይረክብ ተኮይኑ ንሕና እስያስ ስለ ዘሎስ ክነውር ዘሎና ምስም ምሳና ክቃለሱ ኣሎ ዋላ ዕምሮም ኣይቃለሱ እንታይ እትዩና ንዓና ካልኣይ ድማ እንድሕርስኻ ናይ ባዕልካ ወደብካ ሓሊኻ ሚሊታርካ ጌርካ ምስ ካልእ ሃገራት ሰላም ዝደልያ ሱዳን ኣላ ግብፅላ ካልኦት ኣለዋ ምስአን ሰላም እንድሕር ጌርካ ምስ ኢትዮጵያ ጎረቤት ሃገረሰብ ጎረቤት ሃገር ኮንካ ክትሰርሕ ትኽእል ኢካ ዝኽልክለካ ነገር የለን እንድሕር ሰላም ፈጢርካ እንድሕር ናይ ባዕልካ ሒዝካ ማለት እዩ እንደገና ግን ንዓቶም ከይዶምሲ ንኤርትራ ከድኩምስ ኣውሪ ዘለና ሞ እስያስ ንሕና መፂና ክንቅበለኩም ዝብሉ ዘለዉ ሲ ትማሊ ባዕላቶም እንደን ንሕና ናብ 4 ኪሎ ባዕልና እትናኩም ንዳ ይብሉ ነበሩን ጀጋኑ ይኮኑ ናህና ጀግናና እዮም ጀጋኑ ነይሮ በር ወያነ ሓንቲ ይፈልጡን ይብልዎም እንደ ኣይነበሩን ሓቅነትና ኩሉ እቲ ጅግንነትና ክኩሕድዎ ይደልዩን ሲጀመር እንታይ ድዩ ንዓና ካብ ልብና ክፈትውና ይኽእሉን እዮም ግደኹም ሕዋቶም ዘይፈተ ውዕል ስባዕልሶም ዘይተፋቅሩ እዚኣቶም ስደት ምክንሶም ሓደ ዝመንግስቲ ስደት ምክንሶም ኣሰዲድዎም ናሃለዎ ንዓቶም ከይፀልኡ ህወሓት ኢናተባህለ ስካዕ ሒተማሂሮም ክማሃርሉ ዘይክእሉ ህወሓት እዮም ዝብሉ ክፈትውና ይኽእሉን ንዓና ዝፈትውና ብጅግንነትና ሓደ ስለ ዝኮና ጥራይ ተመሊሶም ኣሕዋቶም ዘይፈትዎ ማንም ክፈትዉ ይኽእሉ ኣብዚ ሕጂ ግዜ ከዓ ተሓቂ ከውፅዎ ስለዘይደልዩ ማንም ንማንም ተሓቂ እንድሕርተሊ ማለት እዩ ክሽነፍ ስለዘይደሊ ተሓቂ ከውፅዎ ይደልዩ ንሓዉ እንታወሰን ወሰና ጥራይዮም ዝኸዱ እዚኣቶም ከዓ ንመንግስቶም ክነውግደሎም ጥራይ ይደልዩ ኣለዉ ንህዝቦም ሕሊፎም ዝህቡ ሰባት ክእዮም እዚኣቶም ንመን እዮም ማክሓሊ ዕርሲ በዓርሶም ስንም ዘይብሎም ኣባናኣትዮም እስላም ዶ ክርስትና እናተባሃሉ ብሃይማኖት ዝኣትውና ዘለዉ ትግራዋይ ኩሉ ዕርሲ በዓርሱ ኣብ ገዛኣትዩ ዒድ ይኹን ናሃና ፋሲጋ ይኹን ሓደ ይኹን ኩሉ ተኸባቢሩ ዝብዕል ማንም ንማንም ሕነ ዘይብሉ ከም ድሌትካ ሃይማኖት ትእዘሉ ልዕሊ ማንም ሃገር ከይኮነት ሃገር ዝኾነት ሃገር እያ ነራ ክነግረክ ትክልል ኩሉ ዝፈልጦ እዩ ህዝብና ግን ኣብዚ ሕጂ ግዜ ናይ ቀንዲ ዘሎ ካብዛ ሰብ እዚኣ ክንወፅእ ኣይምተገብአን ግን
ብዙሕ ብጎደላታት ነይሩ። ኣድልዋ ትጅምሮ ኣድልዋ ትገድፎ ኣድልዋ ደስ ክብላ ኣነዓይ ተኸፍሉኒ እንዲኹም ትብል ትጅምር ኮ ደልያ ነይራ። ሕልና እንተ ዝህልዋ ቅድም ሕይ ገንዘብ እንታይ ይበሃል ኣዋፅኦ ለይባ ኣነ ኣብና ፃዲ ዝሰርሕ ዘለኹ ዘይተዋፅኦ ለይባ ካብ ምንታይ ዝተላዓለ እዩ? ካብቲ ህዝብና ትበልፅ ኣዶ ህፃን ቆልዑ ዳቦ እናሰኣነ ከሎ ንሕና ምሕለፍ መንገዲ እናሰኣና ከለና ካሊእ ካሊእ እናተዋፅኦ ከሎ ክንድፀገም ንምሕላፍ ዝበሃል ሚድያ ወፅያ ኣዋፅሎ እዩ እንዳ ኣነ ዳ ብምንታይ ሽቅለሉ ኣሎ ክትሽቅል ተኾንካ ዕላማ እንተሊካ ተኮይኑ ካብቲ እኳ ዘይብልካ እኳ ዓይኒ ብርኪ ሒዝካ ዓዲ ዲሞክራሲ ዓዲ ዘለካ ካብቲ ዘይብልካ ኣኳኢካ ተካፍል ትግራዋይ ሲ ግደቱ እያ ትብለኒ ዘላ ትግራዋይ ማ ግደቱ እዩ ናይ ግድን ክሰርሕ ኣለዎ። ትግራዋይ እውን ካብ መንግስቲ ትግራይ ዘይመስገነና ኢሉ ዝፅበ ነገር የብሉን ግን ዝበሃልን ዘይበሃልን እቲ መንግስቲ ከዓ ክፈልጥ ኣለዎ። ንመን እዩ ዝብል ካልኦት ሰብ መሊኦም ዳ ሓገዝትስ ነይሮም እንዲኦም ዳ ንሕና ብካልእ ዓይነ ክንሪኦ ከለና እውን ኮ ካልእ ትርጉም ክንወስዶ ንክእል ኢና። እዚ ሕጂ ትማል ዘርኢ ተባሂለ ኣለው ለይትን ቀትርን ዝሰርሑ ተጋሩ ለይትን ቀትርን ግደፊኦም ተጋሩ ግዴቶኦም እያ ትብለክላ ተጋሩ ግዴቶኦም እያ ኦኬ ተቐቢልናዮ። ተጋሩ ዘይኮኑ ከዓ መዓት ለይትን ቀትርን ዝሰርሑ ከዓ ዘይተላዓሉ ሰባት ድማ ኣለው ክላዓሉዘይተላዓሉ መዓት ጀጋን እኮ ኣለው መዓት ኣነ እንታገብር ንግለሰብ ኣልዒሉ ኮ እዩ ቀንዲ ነገር ዘሕመመካ ግዛትንኩሉ የቀኒልና ኢልካ ኮ ተዓፅኦ ትኽእል ኢኻ መንግስቲ ደረጃ ንኩሉ የቀኒልና ክብለኪ ኩሉ ምሳና ስለዘየለ ካብ ንሓንቲ ግለሰብ ስምዕንዶ ግለሰብ ስለዝኮነት ኣይኮነት ግለሰብ ስለዝኮነት ጥራይ ዘይኮነ ኤርትራዊት ስለዝኮነት ኣሰና እውን ኤርትራዊ ስለዝኮነ እምበር ካልኦት ኦሮሞ ድዮም ኣምሓሩ ድዮም ጉራጌ ድዮም ክንደይ ሰባት ምሳና ሰሪሖም ስጋብ ሕጂ ክንደይ ምሳና ዝበኮኩ እዮምዝበኮዮም ንዕኦም ግን ኣይተዘከሩ። ስለዚ እዚ ናይ ሽግር ናይ ኤርትራውያን ዝብል ኣብቲ ናይ ትግራይ ሜንታሊቲ ወላትኦም ፍርቂ ፍርቂ ድዮም ዓንቶ ዝበሎ ሓውና እዚ ናይ ኤርትራ ዝብል ልዕልነት ኤርትራ ልኣውልነት ኤርትራ ዓርሰ ውሳነ ኤርትራ ገለ ዝብል እዚታት ኩሉ ክቅየር ክኽእል ኣለዎ ቲ ሜንታሊቲ ናህና ኣብቲ ተሓሳስባ ናይ ትግራዋይ ክቅይር ኣለዎ ብሕልፊ ኣብዚ ሓድሽ ትውልዲ ኣብዚ ሓድሽ ትውልዲ ምክንያቱ ተዓሊ ትውልዲ ብዙሕ ኣይፀንሕን እዩ ክነግረኪ ንመፃኢ ስኻትኩም ይኹም መንእሰይ መንእሰያት ትመፁ ዘለኹም ይኹም ብጣዕሚ ኣገዳሲ ትግራይ ክትሰርሕዋ ትኽእሉ። ስለዚ ስኻትኩም ይኹም ቀንዲ እቲ ዓብ ትውልዲ ሕጂ ኣይፀንሕን እዩ። ስለዚ ናይ ግድን ይክቅየር ዘለዎ ኩሉ ግዜ ሓድሽ ደም ሓድሽ እንታእሽሙ ክመፅእ ኣለዎ እምበር በቲ ናይ ቀደም ዝነበረ ክትነብር ኩሉ ግዜ ዘለኣለም ጌጋ እዩ። እው ሕይ ኣብዚ ሕይ ኣብ ከለኹ እውን ክነግረ ክነበርኩ ፀኒሐ ናይ ቅድሚ ሕይ ስርዓት ካብ ማንም ኣትሒዙ ንማንም ንማንም ክንወቅስ ኣይንኽእልን። ኣብዚ ናህና ጎደሎ ስለዝኮነ ንማንም ኣይወድልዎን ሕወሓት ኩሉ ዘሎ ማንም ንዓና ንህዝቢ ትግራይ ዝወተፈላ ማንም የለን። ዕርሲ ብዓርሲ ትግራዋይ ኣዶ ሓረስታይት ኹን ድኻት ኹን ልዕሊ ማንም እናተወቃዕና ንሕና ትሕቲ ሰብ ኮይና ብፅፍርና እናተላዓልና ኢና ፀኒሕና ስካዕ ሕጂ ማንም ካብ ማንም ዘሎ መሪሕነት ስካዕ ሕጂ ንድኽነት ንቁልቁል እናተመለስና ማንም ማንም ብዘይብለና ማንም ብዘይደግፈና እርዳእታ ዝመፅእ ንማንም ዘይወሃቦ ክንደይ ለሚኖም ዝበልዑ ቤተሰብና ዕርሲ ብዓርሶም እናተበሉ እዮም ፀኒሖም ንዓና ስርዓት ንሱ ንማንም ኣይጠቐመን። ካብ ሎሚ ግን ብስርዓት ንሱ እንድሕር ንህዝቢ ሓላይ ኮይኑ ደው ዝብል ተኮይኑ ፅቡቅ ኣስተየን ንሕና እውን ምንም ኣይንቃወምን። ካብ ሎሚ ግን እቲ ዝነበረ ጨምለቕለቕ ተመሊሱ ናብ ቅድምቲ ዝነበረ ነገር ኣይናኣትን ኢና እንታይዳ ንህዝቢ ሓላይ ኣደ ስዋኣት እዛ ሕጂ ክንደይ የላ ክነግረክ ኣብዚ ሕጂ ግዜ ክንደይ ህፃውንቲ ኣለዎ ደታ ስኢና ደው ዝበልና ክንደይ ኣለዋ ደቀን ስኢነን ዓይነ ስውረት ደው ዝበላ ኣሰውተን ሰዊረን ክንደይ ኣብዚ ሕጂ ግዜ ንህዝቢ ዝጎድ ንህዝቢ ደው ዝብል ንህዝቢ ዝሓሊ ኢኮኖሚው ንኩሉ ነገር በትን በትን ሓሲቡ ንህዝቢ ደው ዝብል መንግስቲ እንተረኪቡ ትግራይ ሰብ ክትኸውን እያ ሰብ እውን ክተብል እያ። ኣብዚ ሕጂ ግዜ ግን 24 ሰዓት መንእሰይ ቆልዓ ምስ ሰበይቲ ዘይሕለል ዘይስነት ብኩሉ ነገር ሃባይ ልካዮ ዘይበል ዘይቅየም ጌርኒ ኢሉ ብሓደ ነገር ክትሕዝ ዘይኽእል ህዝቢ ስለዝኮነ እምበር ንሕና ከምናህና ዝተበደለ የለን። 27 ዓመት ኤርትራ ወይ ኣምሓራ ይኮነት ተበዲላ ትግራይ ኢና ተበዲልና ተበዲልና ግን ኢልና ወፂና ይንፈልጥን ንቁልቁል ኣፋዮም ደፊኦማ ትግራይ እዚ ዘይበሃል እዚ ዘይበሃል መንእሰይ ብዘይፈልጦ ብድርህነቱ ሓረስታይ ይኹን ካብ ሓረስታይ እናተበለ ነጋዳይ ይኹን ካብ ነጋዳይ ስደት ንኸይንሰድድ ኣእላፍ መናእሰይ ክነግረክ ስደት ሰፊሩ ህዝቢ ኩሉ ብየማን ብፀጋም ትግራዋይ ዝበሃል ተናዒቁ። ካብ ሎሚ ግን ትግራዋይ ደኒኑ ብዘይነብረሉ ንሕና ሃገርና እንታ ዘላ ነገር ንምምዕባል ካብ ሎም እቲ ህወሓት ዝበሃል ስርዓት እንተስተካኪሉ ፅቡቅ ንሕና እውን ክንቅበሎ ኢና። ተዘይተስተካኪሉ ግን ንህዝቢ ዝመርሕ ንህዝቢ ዝሓሊ መንእሰይ ብዘይስደደሉ ዓዲ ሰሪሑ ዝልወጠሉ ዕርሲ ብዓርስና ተፈቂርና ሃገርና ደው ነብለሉ
ሃገር ክትነብረና ኢና ዕላማ ዘለና ህዝብና ብምሉእ ክነቅሕ ኣለዎ። ትምህርቲ ኩሉና ክንረክብ ኣለና። ስደት ደው ክብል ኣለዎ። ንሕና ከዓ ኩሉ ነገር ክንገብሮ ዝኽእል ማንም ንማንም ክኣትወና ኣይኮነን። ኤርትራ ሃገሮም ዘይቕልዑ ማንም ኣይቕልዑን እዮም። ዕርሲ ብዓርሶም ዘለዎም ሽግር ንቀደም ይፍትሑ፣ ካብ ጎንና ይርሓቁ። ማንም ማንም ደጊፍልና ይንብል፣ ዝደገፉ ድማ ንሕልንኦም ክእል። ማንም ሰብ ፅቡቅ ንክገብር ሕሉን ጥራ እዩ ዘትሶ፣ ማንም ከትሶ ኣይክእልን። ስለዝገበረት ገይረ ኢላ ክትናኣደይ ትመክር እግዛት። ምክንያቱ ንሕና እውን ሕጂ ዘዛረበና ትማል እውን ወላ ሕጂ ትብልዮ ዘለኺ እቲ ትግራዋይ ግዴትኡ እንድዩ፣ ግን እቲ መቃለስቱ እቲ ናሃቱ ሰብ ድማ ናሃቱ ተኽቢሩ ንቀደም እዩ ካልእ ሰብ ከኽብሮ ዝግባእ እምበር ንሕና እውን ኩሉ ግዜ ከምኡ እንዳተሰማዓና ካልኣይ ዜጋ ኮይና እንዳተሰማዓና ነቢርና ሕጂ ንቕፅለሉ ከምኡ ምክንያት ኣይህልወና። ከምኡ ንድሕር ኮይኑ ካብ ኢትዮጵያ መፍላይ እውን ካብ መጀመርታ እውን ዝኩሉ ኣይመምፀን ነይሩ ማለት እዩ ከምቲ ዝነበርናዮ ናብትን እንዳተፀፋፋዕና ምንባር ኖርማል እዩ። ሕጂ እውን ንዕኡ ነዚ ንዕኡ ደሊና ኢና ድምፁ ሰብ ዝህብ ዘሎ ሓቂትና ኢና ፀኒሕና ናና ተመን ኢና ሓቂትና ፀኒሕና ኣርባዕተ ሰዓት ቋንቋና ናሃለወና ቋንቋና ማትና ናተጠቀምና ኣምሓርኛ ንኸ ትግርኛና ገዲፍና ኣምሓርኛና ንክንዛረብ ኩሉ ዘድፍር ነገር ናሃለወና ኩሉ ቋንቋ ብኢድና ናሃለወ ኩሉ ነገር ኣብ ትግራይ ናሃለወ ኩሉ ነገር ናኡና ወሰድና ግን ንሕና ምንም ነገር ከምዘይብልና ትሕትኦም ኮይና ልዕሊኦም ናሃለና ትሕትኦም ናሃለና ትሕትኦም ኮይና ግን ነይርና ባኣቶም ከም እንዓቅ ኮይና ነይርና። ስለዚ ከም ትብልዮ ዘለኺ ኩሉ ነገር ስርዓት ከም እንደገና እዩ እውን እቲዘሎ ነገር ኩሉ መንእሰይ ክነቅዕ ኣለዎ። ብስርዓት እዚ ንሕና ክንቅፅሎ ከምዘይንኽእል ዘሎ መራርሓ ኩሉ ቀዳማይ ህዝብን ኣብ ፀገም ዘለዎ ስካብ ሰዓወት ንጅምሮ ስለ ዘለና ዲና ግን ቀዳማይ ህዝብን ኣብ ፀገም ዘሎ ኩሉ ክወፅ ኣለዎ። ወላ ዝትብልዮ ዘለኹ እኮ ሕጂ ክዝረብ ዝግብኦ ዘረባ እዩ እንታይ መስለኪ? ሕጂ እውን እኮ ንሕና እቲ መንግስቲ ህዝበይ ከም ኣብቲ ችግሩ ዝዛረበና ዝነበረ ኣብቲ ፀገም ዝዛረበና ነበረ ሕጂ ወፂኡ ድማ ከምዚ ፕላን ኣለኒ ከምዚ ሓሳብ ኣለኒ ኢሉ ንዓና ክካፍለና ከም ህዝቢ ግዴታ እዩ። እንታይ እዩ ዓላማኡ? ንምንታይ እዩ ከምኡ ዝገብር ዘለውን ክንፈልጥ እዩ ዝግባኣና። ወሳነ ወሲኖም ኣይኮኑን ክንነግሩና ንደሊ ምክንያቱ ካብ መጀመርታ ብሓደ ኢና ንጓዓዝኒና ሕጂ ኣብዛ 8 ወርሒ ናይ ቀደም ግደፍ እዮም ኣብዛ ቅድሚ ጦርነት ኣብ ጦርነት ብሓደ ንጓዓዝ ስለ ዝነበርና ሕጂውን ብሓደ ኢና ውሳነ ክንውስኖ ዘለና እምበር ውድብ በይኑ ክውስኖ ኣይግባእን እዩ ኣይግባእን እዩ ፍፁም ኣይግባእን እዩ። እዚ ኮንኩሕ ዝኽእል ከዓ እቲ ምዕቡል ሃገር ዘሎ እቲ ዝተምሃረ እቲ ከም ድለይቱ ውፅዕ ናይ ህዝቢ ዝኣቱ ዘሎ 24 ሰዓት ፀገም ናይ ህዝቢካ ከምዝኮን ክበሃል ከሎ ብገንዘቡን ብንብረትን ብሃፍትን ዘብል ዘሎ እንቲ ህዝቢ ኮንኩሕ ዝክእል ድ ኣብ ደገ ዘሎ ዲያስፖራ ትግራይ ኩለና በተለይ ህዝብና ምንም ኣይፈልጥን ንኩሉ ነገር ኣለዳ ስደት ኮይኑ ኣሎ መንእሰይ ኩሉ ይስደድ ኣሎ ዝኮነ ትግራዋ ይጭፈን ኣሎ ንስ ግን ክኾነ ይኽእልን። ስለዚ ንሕና እንቲ ዝሓለፈ ነገር ከም እንደገና ፀልማት ኣብ ፀልማት ንኣትወሉ ምክንያት የለን ተመሊስና ኩናት ዝጫማሎ ኩሉ ነገር የለን ደም ይኣክል ብትግራይ ኣዶ ትግራይ ኩሉ ግዜ ንዘበለቶ ነገር ክትሓልፍ ማንም ብማንም ክትሓዝን ኣይትኮነት እዚ ሓረዳ ከም እንደገና ክተክልስ እዚ ኣክል በቃ ንሕና ልብና ክጭክን ኣለዎ ማንም ማንም ዘይደፍሮ ጅግንነት ኣለና ጀጋን ደቂ ጀጋን ኢና ጅግንነት ዘይካሓድን ማንም ማንም ኣይክሕደን እዩ። እቲ ሽግሩ ግን እንታይ መስለኪ መሪም ክነግረኪ ጅግንነትና ኣይዛዘምን ኮይኑ እንታይ ኢና ንምንታይ ጅግንነትና ካልኦት ዝሰርቅዎ ንምንታይ እዚኦም ደቃሉ ዝሰርቅዎ ደቃሉ ንዓና ዘይሓስቡ ሰባት ዝሰርቅዎ እቲ ጅግንነትና ንዓቶም ክነረክቦም ኣይግበአናን። ንሕና ሕጂ ተጋሩ ብተጋሩ ክመርሑና ኢና ንደሊ እንድሕር ንትግራይ ንህዝቢ ትግራይ ዘይሓስቡ ተኮይኖም ፀጉዖም ይሓዙ እዩ ዳኢና ክንብሎም ዘለና እምበር ኣይንፈቅደሎም ኢና ሕጂ እንደገና ኣብ ሓዊ ክእትውወሰብ እትማል ዳ ዝሒለ ሎም ማዓንቲ እትማል ዳ ተቃፂለ ነረ ምሽ ዶ ሓሪቀ ንዓቶም መበል እዩ ክነግረክ ሕጂ እዞም ሓደሓደ በቃ ከምዚ ኮይነን ተቃፂሎም ከምዚ ንገብሮም ኣለና ኖርማል ኣይ ከምኡ ኢልና ስለስራሕና ኮ ጠጠዋ ይነብሎን ክነግረኪ ዋላ ከምኡ ይኹን ንሕና እንታይ መስለኪ ንሕና ሓቀኛታት ሰብ ኢና ንሕና ፋልሶ ክልተ ልቢ የብልናን ኣነ 2-3-4 ልቢ ከምኣቶም ተንኮለኛ የብልናን ሓሪቕና ሓሪቕና ኢና ተሓጒስና ኢና በቃ ዝህልዎ ትግራዋይ የብልና ያ እሞ ሕጂ ንሕና ደሞ ክፍኣት ክንመሃር ኢልክና ኸ ዘይከውን ኦሮማይ ንሕና ከምኡ ኢና ግን እቲ ሓቅና ተውፀና እያ እቲ ሓቅና ግን ተውፀና እያ ክነግረኪ ፈጣሪ ሓቂ ስለዝፈቱ ኩሉ ግዜ ምስ በዓል ሓቂ እዩ ኣጆኺ ሓቂ ዝፈእና ብኡ ቀፂልከ ከምዚ ሕጂ ከምዚ ክኸውን እዩ ኣዛ ናይ ግእዝ እንታ ሃገር ክትኸውን እያ ብግእዝ ክምስርታያ ገለታት ኢሉ ዝተዛረበ ማንም ብማንም ሸለል ክትብሉ የለት እዚኣቶም ሕጂ ኣለዳ ናይ ፌስቡክ
ፈርቲ ጥራይ ኮይነን እየም ክጠርፍ بحان انه شعو الى يوم كل اخو شعون الرائك مس مس مسرت واتا اجازي هاجر شعون الرائك يا تم انت رام يعني هو يعني مغنيات بتزلوا نغرات زي بتقراوا اي من النجر تقاوم اي خلني من يكون من نيرنا اي نفتحي انت راو تزي كوين من السلام انا هنا خزور قلت زي كوين كم خزور ما من تقراوا اي كم زي الخزاره باي خل انت في يا تفك እና ወነዚ ታውቀጥይና ከብለ ዝደሊ አፋሊ ግዘብ ላይ ፈዛ ከሁሉ ከዱውለ ሐራይ ማዓል ደስ ይበል አብጽብቅ ከተዛረብኪ ብዛዕባ ዘሎ ኹነታት ከተዛረብኪ ናይ ዲሞክራሲ ናይ መብቲ ናይ ናጻነት ምዝራብ ኢና ንዛረብ ዘለና ሕጂ ገሊኦም ስቕበሉ ግዜ ኮነን ኣፍኩም ሓዙ እንታይ ዶም እንታይ ዶ ዝብሉለው እንዲኦም ኣይ ግባእን ኢኹም ክንዛረብ ኢና መሰልና እዩ መብትና እዩ ርእይቶና ክሰምዑና ኣለዎም ንሕና ውን ክንሰምዖም ኣለና እዚ ማለት ኢና ውን ንቃልስ ዘለና ኮ ንመሰልና ኢና ንቃልስ ዘለና ኤግዛክት ንመሰልና ኢና ክንዛረብ ኢና ንኽንብል ህዝብና ዝጉዳእን ዓዊልና ንክንዛረብ ንመሰልና እዩ ዝኩለይ ደም ዝፈስስ ዘሎ ማንም ንማንም ከብደና ዝኽእል የለን ስክንብልተ ንደሊ በትእውን እየ መንግስቲ መጠገዛና ንሕና ያ ኤግዛክት ስለዚ ማንም ንማንም ርእቲ ኹም ኣይተዛረበሉ ሕጂ ግዜ ከምዘይትወሉ ዝበሃል የለን እዚኣቶም ሕጂ ንምንታይ ሕሊፎም ኣቲ ሓደ ነገር ደስ ዝብለካ ስርዓት ናይ ቅድ ናይ ሕጂ ዘሎ ዋላ ቅድሚሕ ይበድል በቃ ብኢና ኮሪዕና ኣሎም እተደምሲሱ እኮ እቲ ዝገበርዎ ጌጋ ኮሪኢኺ በዛ ዓባይ ስራሕ ዝሰርሕዎ ሕጂ ተደምሲሱ እሱ እዩ ድማ ከምኡ ከምኡ ስለዝኮነ ሕጂ ክፅቀጠ ይከኣልን እዩ ንወቅፅቅፅይንደኒ እዚ ብደንቢ ጥሪ ብቁፅር ህዝቢ ነቂሕሉ ተገምጊሞምሉ ንህዝቦም ይቅርታ ሓቲቶም ብስርዓት ብሓቂ ኸይዱ ህዝቢ ንኸይስደድ ኣዴታት ኩለን ኣብንትን ዘለዋ ሕድሕድ ዝተሰውኣ ገዛ ንክወሃበን እንደገና ሜሪክ ውስኸልኪ ንእሽተይ እንደገና እቶም ሰለይቲ ኣብ ትግራይ ዘለዉ ኤርትራውያን ክተውፅዎም ክትክእሉ ኣለኩም እምበር ኣብኡፍቲ ህዝብና መንጎ ጋና ጌርኩሞም ኣሕዋትና ኢና እንዳበልኩም ተቕምጥዎም እንተኾንኩም ንስኻትኩም ውን ነቲ ዝተረኸበ ፀገማት ደገፍቲ ኢኹም ማለት እዩ ምክንያቱ ኣብ ሰዓት እዚ ኣሕዋትና ዶ ገለ ኣይጠቅምን እዩ ርእናዮ ናቲ ሕውነት ከምዘይጠቅም ክቃለሱ ተኮይኖምን ክትቃለሱ ተኾንኩም ኣብ ቃልሲ ቦታ ኣብቲ ህዝቢ ዘሎ ሴኩሪቲ ክኸውን ግና እቶም ኣብኡ ዘለዉ ንስለያ ተቐሚጦም ዘለዉ ዘይወፁ ሰባት ወፁ ኣለዎም ኢለ እየ ዝኣምን የቕኒየለይ ክብርቲ ሓፍተይ ብጣዕሚ እየ ዝምስግን ኣጠቃሊሊ ኣጠቃሊሊ ኣላክ ተኮይኑ ሓሳብ በሊ እወ ፀገም የለና ከለዉን ካሊእ ከብል እየ ግን ሓቂ ክለኸ ሕጂ እውን ኣለዉና ስካ ሕጂ ብኤርትራውያን ይኹን በዘመምሓር ይኹን ዘይብልና ይኮነን ሓቂትናዮም ኒና ኮ ብየማን ብፀገም ኮ ሓቂትናዮም ኒና ንምንታይ ክነግረክ ሒ ተጋሪ ኣርሎ እንተይ ኢልካ ኣብዪ መሃመድ ዘሎ ነገር ኩሉ ተግባሩ ንኸይወፀሉ ካብኡ ከንሱ ብሲስተም ንክሰርሐሉ እዩ ይዝረበሉ እውን ኣሎ ይሰርሑ ኣለዉ በዚ ገወዛትዮም ግን ከ ተቓልሲ ከምዝብሎ ዘሎ ዓንቲ ወበረከት ይዛረብ ነይሩ ኣብቲ ክዛዘም የብሉን ንሕና ጫፍ ዓወት ኢና ዘለና ጋና ኢና ዘለና ኩሉ ዘሎ ከምንደገና ክነቑሕሉ ይግባእ በረኸት ውን ትማልኣትዩ ርኢኹ ብጣዕሚ እየ ሓዚኑ በረኸት መንእሰይ ኣነ ስምዕኒ ምሕዛኑ ግን ርኢኺ መንእሰያት ምሕና ምሕዛንኩም ብጣዕሚ እየ ተሓጒሰ ንምንታይ ትፈልጢ በቃ ንቕሓት ኣሎ ማለት እዩ ንቕሓት ህዝቢ ትግራይ ይነቂሕሎ ካብቲ ዝነበሮ ፈፂሙ ሕጂ ከምዘይንብርከኽ ንማንም ምልክት እዩ ፅቡቅ ብጣዕሚ ናይ ፅቡቅ ምልክት እዩ ኣነ ደስ ይብኒ ብጣዕሚ እዮም ንህዝቢ ከንቁሑ ዝደልዩ ኩሎም በቃ እዚኣቶም ህዝብና ክነቅሕ ኣለዎ ኢሎም ዝጎዩ ኩሉ ብጣዕሚ ደስ ኢሉኒ ኣነ ዝገርመኪ ምክንያቱ እዚ ናይ ጥዕና ምልክት እዩ በቃ ኣብቲ ህዝቢ ስቕ ኢሉ ኣሜን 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 ኣይትብልን ኢኻ ሓደ ኢሉ ኣሜን በሉ ኣሜን ኖ እንታይ ንምንታይ ኣሜን ክብል ክፈልጥ ኣለኒ ሓደ ሰብ ፀሎት ይገብር ፀሎት ገይሩ ከማን ክነግረኪ ብዛዕባ ምንታይ እዩ ፀሎት ዝገብር ዘሎ ዘይቅበሎ ፀሎት እንድሕር ኮይኑ ኣሚን ኣይብለን እየ እንታይ ኣሚን ይብል ሰምዖ ኣለኒ ክርድኦ ኣለኒ እወ ዝራግም እንዳተራገመ ኣሜን ተልኪ ንዓኸውን በፂሕኩ ማለት እዩ ስለዚ ኣሜን ኣሜን ክንብን የብልና ፍፁም ኣሜን ኣሜን ዝኾነ ንግ ክንሓስብ ኣለና ሰሚዕካዮ ንምንታይ ክመራመር ኣለኒ ንምንታይ እዩ ከምዝኸውን ዘሎ ከመይ ገይረ ክቅይሮ ሓንቲ ነገር ናይ መጠረሻ እንተጋሩ ክብሎም ዝደሊ እንተሰሚዑ ምን ምናልባት ተጋሩ ብዙሓት ኣለና ዘይቀልዓለም ሰማና ኩሉ ነገር የለኒ ንሕና ዕርሲ በዓርስና ንፋቐር ዕርሲ በዓርስና ንፋቶ ስራሕና በዓርስና ንፈትሕ ህዝቢ ኢና ካብ ማንም ካብ ማንም ንፈርዕ ብዓለም ደረጃ ሙሉእ ብኣና ክዛረብ ዝኽእል ህዝቢ ኣለና ግን ኣብ ናይ ኤርትራዊ ተርከስተስ ዝደፍዎ ንሳቶም ከምሰብ ከምሰብ ሕዋትኩም ረእይዎ ኣብ ናይ ኣሕዋትኩም ሚድያታት ተኸታተሉ ንሕዋትኩም ዘሎ ነገር ኩሉ ነገር ምስማዕ ልመዱ
ማንም በማንም ሩጭ ተደፍዲቱ ዝመፅእ ናይ ማንም እንትንሃ ፍትሁ መስያ ሂድረምኩም ተው ዝኒአ ነገር ኩላ ብኩላ ዘሎ ነገር እንትህዝብኩም እንትወዲ ዓድኩም እቲ ልቡ ሓቢኡ ስለ ሃገሩ ዝሓልዳ እምበር ልቡ ካሊእ እናሓሰበ ከምዚኢኹም ናበለ ስኑ ተገይጡ እንዳማቱ እንትን ዝኣሊ ንላይ ክዘብል ንገንዘቡ ዝሓስብ ማንም ንማንም ንጥቕሚ ኢሉ የክነግሮ ኣብ ዳማቱ ንከይድ ንጭብጫ ጉደፍዎ ኣብኡ ዘሎ መንእሰይትም 24 ሰዓት ዝግዕር ዘሎ ናኩም መንእሰይ ናሃና ዘሎ ኩሉ ዝፅዕር ዘሎ ስርቑ ገዲፉ ደቁ ገዲፉ ድቃስ ዘይብሉ ብዛዕባ ህዝቢ ከልቅሕ ዓዕ ዝብል ዘሎ መንእሰይ ይስምዕዎ ንማንን ካርክ ትብሉ ንማንም ኣብ እንዳ ኤርትራውያን ከድኩም ዶም ዳዝጋዕዶ ኮይድኩም ንሓንሳ ከም ጭጫ ዝጋላበጥ ህዝቢ እናናርእኹም ልቡኩም ኣይተትም ትመፅ ትኸይትርእዎ ኣለኹም ክነረኩምካ ዓዘይ ስለዚ ከም ነፋሒቶ እንዳተጋላበጠ ሎሚ ፀርፈካ ፅባሕ የዋርደካ ገሌ የብለካ ኣነ ኣይርዳእኒ ከዓ ኩሉ በቃ ኣለዋደት ክብላ ከሎ ሰብ ክንዳት እናነሃረት ትመፅእ ሰብ ክፀርፋ ኣነ ብቂዕ ኣለኩ ፌስቡክ በቃ ያክለኒ ናበለት ትመፅእ ኩላ ኣዳመይ ንፈልጣ ኢና ኩላ ስለዚ ውሽጣ ዘይተብል ሃገሩ ሕሊፉ ዘይሂብ ንሳና ሃገራ ሕሊፋ ስለ ዘይተብል 24 ሰዓት ህዝበይ ክብልያት ትስ ዘላ ንሕና ህዝቢ ኣለና ሃገር ኣለና ልዕሊ ማንም ዘኩርዕ ሃገርና እንተልዩ ኣልና ንነብር ስለዚ ማንም ብማንም ሃገሩ ጥራእዩ ዘኽብሮ ንሳ ስለ ፅቡቅ ነገር ትገብር ተልያ እየ ፅቡቅ ነገር ይፅሓያ ካባና ምንም ነገር ይፍሰብ ኣብኡ ኮይድኩም ግን ዋዕሮዶ ከምዝዶ ከምዚ ኮይንክዶ ከምዝዶ ዝበሃል ነገር የለን ስለ ዋዕርኣ ቶም ጀጋ እንተኮይና ቶም ጅግነት ኣባዕሎም እየ ዝሎ ፅላ እዚኣ ክብለኩም ዝደሉ ተጋሩ ንቕሑ ሃገርኩም ኣባዕብሉ ኣሕዋትኩም ደግፉ ብየማን ብፀጋም ዘለዎ ኩሉ ነገር ናተይ ናወልኩም ሽግርኩም ርድኡ ካዕ ፅቡቕና ግበርና ፀኒሕና ኢና ሕዩ እውን ብዙሕ ነገር ይቀርየና ኣሎ ሃገርና ኣዴታትና ኩሉ ነገር ዓዲ ካብ ዘላ ነገር ኩሉ ክነቐንዕ ኣለና እየ ዝብል መሪ ብጣዕሚ እየ ዘመስግነኪ ብጣዕሚ እየ ተደኒ ቀብኣኺ ብጣዕሚ እየ ተሓጒሰ ምክንያቱ ካብ ወጣታት ከምዝተሓሳስባ ዘለዎ ምህላው ኣነ ደስ ኢሉኒ ቀፅልሉ ቴሌፎኖ ይሰድድ ክለኹ ክንዘራረብና ብዙሕ ስራሕ ይተርፈና እዩ ብዙም ኣቴና እውን ብዙሕ ነገር ክንገብር ኢና ብዙሕ ነገር በቃ መንእሰይ ክነቅሓ ኣለዎ ቀንዲ መንእሰይ እዩ ሓደ ሃገር መንእሰይ እዩ ሓረ የቕኒ ኣለ ማዓር እሺ ዘጓለቻ ዋው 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 ደስ ይብለካ ናይ ብሓቂ ከምዚ ዓይነት ትግራዋይ ወጣት እዩ ዘሎ እሺ መን እዩ እዚ ጓል ውቕሮ ኤርትራውያን ክትኮኑ ትኽእሉ እንዲኹም እዚ ጓል ውቕሮ ልኢክትዮ ዘለኹ መልሲ ኦኬ ድሓን ደውልለይ እሞ ክረዳእክ ንሕና ኣይፀረፍናዮም ማንም ኣይፀረፍና መራሕቲ ይፀረፍና ወላገለ ይፀረፍና ንስኻትኩም ከመይ ዝርዳእኩም ኣይፈልጥን ይፀረፍና ማንም ኣይተፀረፍና ንሕና ርእቱ እዩ ዝህብ ዘሎ ስለዚ እዚ መሰል ናይ ወዲ ሰብ ከዓ ኣይትግፈፉ ንመሰሉ እዩ ዝቃለስ ዘሎ ህዝቢ ኩሉ መሰል ዘይትደልዩ ከዓ ስዑ ኢልኩም ስምዑ በቃ ክትንበርከኹ ጥራይ ትደልዩ ስቕበሉ መጨረሻ ክንበኪ ድሕሪኡ ክንወፅ ኢና ኦኬ ኣይመለስክን ሓንቲ ላ ብዙሕ ግዜ ዝደወለት ንዓ ክኸበኩም ሞ ድሕሪኡ ክንዓፅ ሕፀር ኣቢልክ ረቢልካ ይድውለል ክለኹ ማይ ከማውል ሳቆር ገለ ዝብል ይድውለል ክለኹ ትርእያ ኣለኹ ይድውለል ክለኹ ኦዋ ሕጂ ትውል ኣላ ሃሎ ሃሎ ሰላም ሰላም ኡስታዝ ሰዓት ከመይ ኒኢኺ ከመይ ኣለኹ ፅባቅ ኣለኹ አልሓምዱሊላህ ከመይ ኣለኹ ዝሓፍተይ እግዚኣብሔር ይመስገን እሺ ኣነ እንታይ ድየ ክብል በቲ ትገብሩ እየ ኩሉ ብጣዕሚ እየ ዘድንቐኪ ኩሉ ግዜ እውን ኮሜንት ይበኪ እየ ብጣዕሚ እየ ዘድንቐኪ ኣነ ካብ ኣውስትራልያ እየ እሺ መርሓባ እዚ እንታይ እዩ ዝኒሄ ኤርትራውያን ስርሖም ናይ ባዕሎም ባዕሎም ይስርሑ ባዕሎም ዋኒኖም ንሕና ናይ ባዕልና ዋኒን ኢና ክንገብር ዘለና ንሕና ሕዚ ሓደ ኣብቲ ምውቃስ ኣይበፃሕናን ኣብ ጦርነት ኢና እኒሄና ዓድና ኩሉ ኣብ ኢድና ምስእተና ሽዑ እቲ ህዝቢ ሽዑ እዩ ናብ ምቅዋምን ናብ ሓሳብ መሃብን ዝኽእል ሕዚ ግን
ገና ዋኔ ናይ ተዓመመ እሺ እዚኦም ተጋሩ እናመሰሉ ዛዕባ ሕወሓት ዛዕባ ግዛዕ እናበሉ ወቀሳ መፅኦም ዝዛረቡ ግዜ ይተሃብዮም ኤርትራውያን እዮም ክነግረኪ ምክንያቱ ንሶም ኣብ መንጎና ንክፈላለዩ እዮም ሓሳብ ዝህቡ ዘለዉ እንተኮይኑሎም ደኳ እዚኦም ሓሳብ ከምዚ ዓይነት ገና እግሪ ገዛ ትማልኣትዮም ሎምና ምውቃስ ኣይኮነ እቲ ሓሳብ ዝሃቦት እቲ ናይ መራሒ ቃል ዋሃቢ ጌጋ እያ ብሓፈሻ ኢኻ ክትህል ትኽእል እሱ እውን እንተኾነ ክነጋውሐ የብልናን ባዕልና ባዕልና ንባዕልና ክንቅርቦ ንኽእል ክንቅርቦ ኣለና ሕዚ እንታይ ድኒአና ባጀት መንግስቲ ቀደም ጀሚሩ ነፃነትና ማንም ክኽልክለና ይኽእልን ኢሉ መንግስቲ እውን ትሕዝነ ተመሪፁ ንሄ መንግስቲ በረኻ ዝወፀ ነፃነትና ማንም ካብ ማንም ንልምነ ይኮናን ባዕልና ኣኽቢርና ክንነብር ንኽእል ኢና ኢሉ ወፅኡ ይደገ ሕዚ ከዓ ተመሊስኒ ሕዚ ብጦርነት ኢና ኒሄና ሕዚ ባጀት ክምድበልዎ ግዴታ እንታይ ገንዘብ ሒዙ እንታይ ክተገይሩ ተታሒዙ ዓዲ ክእውጅ ክእውጅ እዩ ኮ መጓጅ ኮ ይቐርብ መዓልቲ ኩሉ ምሰማቻች ካ ኢኻ ግን ከምኡ ክተብል ትኽእል ናብ ምንታይ ኢኻ ተኣቱ ምርጫ ደካ ነዚኡኹም ወፅኹም እንታይ ኮነ ህዝቢ ናይ ባዕሉ ዓዲ እዩ ዝደሊ ዋላስ ብከመይ ሓደ ዝደሊ ሕናይ ኮና መስቲ ህዝቢ ይኹስን እዩ ክበሃል ኣብቲ መጨረሻ ስለዚ እቲ ሕዚ ንኣትዎ ሰብ ዝሕምስ ኣስተሓሳስባ ብተለይ ኣብቶም ሰውት ዝሃቦኺ ኣነ ስምዑ ድውል ሓሳቡ ኣት ዝድውል ኣይፈልጦምን ኤርትራውያን ድዮም ተጋሩ ድዮም ኣይፈልጦምን ማለት ኣነ ሓሳቡ ኣት ክህብ ከምኣነ ትማለው ካ ኤርትራውያን ናይ ትደውልለይ እንዳበልኩ ኢኸ ማነ ግን መን ዩ ኤርትራዊ መን ትግራውያ ብሰዓት እዚ ትፈልጢ ትኽእል ወላ ዘረብኦም ከም ናህና ገይሮም ዝኽእልዎ ሰባት እዮም ዘለዉ ሕጂ ብሰዓት እዚ እቶም ክልተ ሕዚ እቶም ክልተ ሕዚ ሓንቲ ዝዛረቡ ኖሮ ክልተ ሰብኡት እየበሕልኪ ታጓል ትኽክለኛ ናዕና እያ እቶም ሰብኡት ግን ጌጋ እዩ ምክንያቱ ሕወሓት እዚ ገይራ ሕወሓት እዚ ገይራ ከምዚ እዚኦም ጌጋ እዮም ክነግፍ ናህና ይኮኑ ናህና ኣይኮኑን ንዓና መሲሎም ኣብ መንጎና እናኣተዉ ዝፈላለዩ ንሶም እዮም ስለዚ ካብ ሕዚ ሓደ ሓሙሽተክልተ ደቂቓ ይክቃልትብ እዚኣ ሕማቕ ኣመላላትን እዚኣ ምንዋሓ ኣብያትን ና ከመይ ገይረ ካብ ብሕጂ ወላ ንነዊሕ ግዜ እውን ምናልባት ቴሌፎን ክዓፅየ ንተወሰነ ግዜ እንሻ ላ ጠጠው ከብል የ ቴሌፎን ምቕባል እወ እንታይ ድዩ ንስኻ ሓሳብክ ናይ ባዕሊ ክኢ ክትህቢ ብተለይ ብውሽጢ ደው ኢሉ ተዛርካ ሓሳብ ንክትውዕዳ ኢኺ ባዕሊ ክንበር እዚኦም እናኣተዉ ከም ድልቶም ኣፎም ዝግሕሩ ኣይትቀበል ንምንታይ ንሕና ገና ቀፅሊ ንሕና ገና ኢና ኣብ ጦርነት ስለ ዘለና ገና ስራሕ ናይ ዓመምና ክንዓሚምና ምስ ወዳእና ግን ኩሉ ምስ ሓዝና ድሕሪ ኢና እንደገና ትራንስፖርት ይከፈት ኣየር ይጀመራ ባጀት ይሰደድ ትኽክል ይሰደድ ታገር ዳኣት መንግስቲ እሱማ ኣነውን ኮስኮ ከም ኢለ ህዝቢ ጋና እንታእሽሙ እንዳሃለወ ግን እቲ ሓሳብ እንተልዩ እቲ ፕሮሰስ ንሃገር ንኸውን ኣብ ፕሮሰስ ተእትዮሞ ተኮይኖም በቂ ንሕና ዓሪፍና ናይ ማዓስ ይግበርዎ ከመይ ገይሮም ይግበርዎ ብዘይግዲ ዝበላ 10 ዓመት ይውሰድ መጨረሽኡ እንድሕና ኣብ ሃገር ንኸውን ኮይና እሱ ኢና ንደሊ ዘለና ግን ክልል ኮንኩም ንዘለኣለም ምስ ኢትዮጵያ ክትነብሩ ተኢሎምና ግን ብጣዕሚ ክንሓዝን ኢና ክነግረኪ ንኸም ኢሎም ኣይኮነን እያ ወፅኦም በረኻ ንኸም ኢሎም ኣይኮነን ወፅኦም በረኻ ከም እንተዝደልዩ ነሮም ተሓፍፂፆም ክነብሩ እንተዝደልዮም ትርዮም ደለኹ ማንካ መሲሎም ታድዮም መሲሎም እኒው እዚኣ እታ ሓሙሽተ ዓመት ተመረፀ ሓሙሽተ ዓመት እያ ታድሕሪኣ ዝቕፅል ዝኒሄተ ክንደይ ነገር ኒአ ክማቻቸ ዝግብኦ ዘውፅኦ ዘሎ ሓደ ምስ ጎረቤትኪ ዘለዓለም ባእሲ ኣይትገብርኒ ኸ እንድሕር ሰላም ምስ ጎረቤትኪ ተዓሪቕኪ ምስብ ኣይክውን ተዓሪቕኪ ናብራ ትገብሪ ኢኹ ምስ ጎረቤትኩ ተዓሪቕኪ ሓቢርኪ ክትነብሪ ሕዚ ንሕና እንታይእዩ ነዚኦም ንመፅኦም ዝሕንፍሽና ተጋሩ እናመሰሉ ገፀይ መሃል ስሩ ካልኣይ ነገር ከዓ ዓዲ ከም ንኸውን ሰም በቃ ብደንብ እርግፀኛታት ኢና ኣይትጠራጠሪ እዙየ ከምዙየ ዝበሃል ነገር ወሬበር ዘይተመስገና ንሕናና ዓድና
نحنا نونو نحنا كو اتازروا ونكور اخيا نحنا انا حزبي تيغراي ويدمان اكتيفيست تيغراي زي تمسغن يكون غن كله قرز بولو خمس حج زمان اسي زنغرتكي كاب منغستي كوص زي قبؤ قالات ني كتصوع زي قبؤ سب كبل كله نخلو ديس ابوينتد غيرو ازي سب اي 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 بر ايتو ازيا كبرت حفته جيجا مهناتو كسب كزرب له بقى اسود ما انت خونه اسون اسون سمعون انت خونه انا اقيمكم انت خونه حزب تقراي يقربوا لنا داي سمع زلون بر افكم حازو افكم حازو اي تزارب قلت تخكل اي كره اي بهاله لا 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 افكم حازو تكون زي عباي جيجا اوكي بكندو بقى اسا اسا كو امطاتو اسا اسا كو اتابع علاتهم زمصوا كو يوم اوه بعلاتهم ضم استاذ تدارى لسا جيجا ايو خلقت سبحا طقسكا اي مسجن انا حل ابو دقدو قيس يوسف اكزاكت وبزو حسب اوتغن ابغونن اطاطو زبولو دما سلازي نبرو اسو يتسب قرابيل ونبر يا اسد ما بقى ولا حد تزاري بنا له حليف وكو يكبر تحفتي حليفي مالتكم متزاري وميل ناسي نحنا قومي تزاري بنا الناس فرس نغير يلن امون غنا زعتو نغير يلن كن انا انتي بهالتي كل غزي سي سله تزارب كا سله تفرس كا مالتي كونن ناي نصانت مزراب سي كن لمدالنا بهالتي انا تردي خني ناي بنتن زي كو اسم عندني او حدنا كو دليت كي اخت زارب كوم ام افلحتو ما يكونن كل حز زارب نغير كن تايو تحزي ذنيه أبليكتي أفضل لكم لا صراحة أنه أخو إيام من بلا رأس كيف تصدع جول لي أخن دقنا إشي نعم تاين مالتيو إتشهد حزتي قنا حصار كو حب زقب أم عازي قنا أيو الحصار سيد حنان مالتي أمو أسرع أبزكو أمو تفعل لي الرأي حسابكم تسيخو إلي حنان تاين دعيلان هنا قنا يا ترديك إيش كتسفى أنا قبل ما كان كم زي تعتقد كم زبلته؟ هلا هذا أول تنحى تقاري تصنيعه حجة زارب تقاري تصنيعه أول. أول ما تعود إن نحنا نايق الدنيو نحدا نجر بحساب وقعها. مستفى خل مقبار نايق الدنيو نجر جن زي حواها تزي يوم إرتراو يعني نا هم زبها نجر إرتراو زبها دي هلا نجدي قدم نيو نورك سمعان قدم زنور يمبر عرانا إرتراو زبها دي هلا نجر خملنا ورحم فرق فرق زخانو تم فرق فرق خاطر يوم اللحي تاعينا حساب النهوم زي زي أنا حبل زجل لقنت وانا حتى نجر بزح خزارة يدلن يحذفون يدلن تنا هنا وانا علامة بحسب زي يومي إرتراو يقوم زي يومي يقوم زي يومي بعد بعد الشام يبوكم طعم تصبغ حساب يا نحنا هون بقى زي زي تقندي تحاسبتي تي من زازار بنا زلون حج السوي تردي خني حدش تولدي حدش حساب كم تسل الزخيل كل جزء تي زنا تنبر استنبر نتزمت تي تاريخا تي قمنا قرن بحدش منفس غيره بحدش رؤيته غيره نخمر رحي وعد الكون زلون بر ابتزنا جناي زحلفه سقاتات نخينا اتوي زازار بنا زلون نزال ربولي ملاخ نما يتقلنا اوه نفس نجزي جن نحن حتانا ايدو اي دكتور دورو القدم جملو عام مجن قاد انا وحنا مثل ما نم تخلت لنا اي بس مثلنا بحلنا اينا وسنتيل وكاحتاتي ثم انا وانت داقي مواعيو بحالف وان داقي مواعيو تنقدم جميرو وني زارباني رو تانا قارو ونا لا اياني را اير كرتو كل ما قرز دوره ذنبره نسوه الحسن كده ذنبره يا ترديك زوك هذي اسكات لطرده ورأيخي بسمي سكيرو مكانة ربلي شو بلما حدنا عنينا وماميو وخانة غريب
ገርሻም ንምንታይ ቃሉ ሐሳብ ስለዘነበረ በቃ ተሐሳብ ከይኮነ ኸሎ ነፍሩ ሰይሎም ማለት ነው። ወባ ፈዳዲ ፈዳዲ ኾነ አፍሪካም ወዝኒው ህዝባን እና ካጣ ዓለማና ንቅንቀ ይንብል ዓለምና መስመርና ሐንት እያ ከመቁሰም ተኾነ ካብኦም ፈረስን ጣነም ጥይና ታዘይ ንደልያ ነገር ክንዛረብ ንኽእሊና መልትን ይሄን አጁ ይሞት ወይም ክመጽ ይሁድ ያ ስለዚ አብ እዚ አብ ትዶር የነገር አብ ናይ ባዕል ክትዶር የነገር ሐሳብ ሙቃ ክትወቀለኪ እዚኦን ኣተዉ ሻዕብየ ግዛሐ እናበሉ ሓሳባት ዝብሉ እንዳሕወካት የ ንዳዛዕፈ መልሰ ይትሃሉ በተለይ መናእሰይ ገለተ ኮይነ እምበር ሉ ሰዓተይ ኣኺል ኣያ ያ ከምኡን ገብሪና እዚ ሓራይ ዝሓፍተ ይቀኒየለይ እሺ ሓራይ ዝሓፍተ ይቀኒየለይ ኣሚን ማዕረ ይቀኒየለይ ብጣዕሚ እየ ዘመስግ እሺ ዝሓፍተ ይቻ ኦኬ በቃ ሕጂ ክንውዲ ኢና ምክንያቱ ኣነ መሲኒ ሰዓት ሓደን ገለን ኮይኑ ፈጅር ቀሪቡ ስለዚ ይቕኒልና ናይ ሎም መዓልቲ ከምዚ ዝመስል ሓሳብኩም ኣብዚ ተጋሩ መሲልኩም ተኣት ብዙሓት ፅሑፉ ሪአኩም ኣለኹ ፈልጠኩም ኢና ብሽም ተጋሩ ተኣትዉ ዘለኹም ንፅሑፎ ዘለኹም ኤርትራውያን ይኹም ፈልጥ ኢና ይቕኒልና ብጣዕሚ ኢና ንምስግን ሸር በልዎ ኢኹም ኣብ ካልእ ግዜ ካልእ መደብ ካልእ ሓሳብ ሒዝና ስጋብ ንመፅእ ይቕኒልና ኣኽሪ ዳዕዋና አልሓምዱላ ረብ ልዓለሚን وصلى الله على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته